ጤና ይስጥልኝ እንዴት ከርማችኋል? እንደገና ደግሞ ከዮፍታሄ ሾው ተመልሰን በየወሩ የምናደርገውን የአውቲዝም ሲሪዝ ይዤላችሁ ቀርብ ያለው ማለት ነው። ዛሬም እንዳለፈው ወር እንዳደረግነው የተለያዩ ጌስቶችን አሜዚንግ ብዙ ኢንፎርሜሽን የምናገኝበትን ኢንፎርሜሽን ይዘን ቀርበናል። አብራችሁን በመሆን ሼር በማድረግ በመደራረግ ሌሎችንም ኢንቫይት በማድረግ አብራችሁ እንድትቆዩ በጣም እንጋብዛችኋለን ማለት ነው። እንኳን ደህና መጣችሁ። ሆፕፉሊ ሁላችሁም ደግሞ ታንክስጊቪንግን በሰላም አሳልፋችሁ ከቤተሰብ ጋር ከኛ ጋር ጊዜውን እንድትሳለፉ እንጠይቃችኋለን በአክብሮት ማለት ነው። ወደ ጌስቶቼ ሊሄድና እንኳን ደህና መጣችሁ እያልን ፕሊዝ ሌት አስ ኖው ከየት ሆናችሁ እንደምታዩን እንደሆናችሁበት we are live on Facebook live ላይ ነው ያለነው እና ከጌስቶቻችን ጀምርና እንኳን ደህና መጣችሁ። እንግዲህ ከቅደም ተከተል ባይኖረውም ከላይ ማራሞይት አለሽ ካንቺ ጀምሬ ከዛ አዜብ ከዛ ሄለን ከዛ ዶክተር ነትሲን አስተዋውቀን ወደ ዋናው ፕሮግራማችን እንሄዳለን። አብዛኛዎቹ የጠየቃችሁት ጥያቄዎች የላካችሁልኝን በመሃል ላይ ለመጠየቅና ለመመለስ እንሞክራለን ማለት ነው። እንግዲህ ሁላችሁንም እግዚአብሔር ይባርካችሁ። መልካም ጆርኒ እንቆያለን ማለት ነው። ማራማዊት እንግዲህ እንኳን ተመልሰሽ መጣሽ በዚህ ሲሪስ ላይ አንቺም ሀሳቡንም አምጥተሽ አብረን የጀመርነው ፕሮግራም ስለሆነ በጣም ደስ ብሎኛል። ስለዚህ ስለራስሽ ለማያውቅ ሰው ካለ ድንገት ባንቺ ልጀምር። እሺ ቴንክ ዩ ዮፍትሽ፣ እንደምናችሁ ደህና ናችሁ? ሄይ ፓነሊስት እንዴት ዋላችሁ? እዚህ ላላችሁትም እንዴት ናችሁ? አሜሪካን ሀገር ላላችሁ ሆፕፉሊ ታንክስጊቪንግ ዊኬንድ በሰላም አልፎላችኋል፣ በደህና አልፎላችኋል። ማርያማዊት ይርሳልኝ ይባላለሁ። ኒክኔሜ ዶሊ ነው። ለዛ ነው ስሜ ላይ ዶሊ የምታዩት። ዮፍታሄም ዶሊ ብሎ ይጠራኛል። የአንድ ልጅ እናት ነኝ። እኔና ባለቤቴ 6 ዓመት ልጅ አለን። በ4 ዓመት ሲሞላው አውቲዝም ዳያግኖስ ተደርጓል። አሁን 6 ዓመት ሞልቶታል። እና በሱ የጀመርነውን ጀርኒ ለሌሎች ኢትዮጵያውያን፣ ኤርትራውያን፣ ለሀገራችን ህዝብ፣ ለአካባቢው ላለው ኮሚኒቲያችን ለማስረዳት ብለን ከዮፍታሄ ጋር ስለምንተዋወቅ ዮፍታሄን አፕሮች ያደረኩት እሱ ቨርቹዋል ፕሬዘንስ ስላለው ቮይስ ያስፈልገናል። he could be our outlet for that እና በዛ ምክንያት ይሄ ፕሮግራም ተጀመረ። አክቹሊ ብዙ ክሬዲት መስጠት የምፈልገው one of the reasons ብዬም ተናግሬያለሁ ከዚህ በፊትም ይሄ ዮፍታሄን አፕሮች ያደረኩበት ምክንያት አንደኛ ብዙ ወላጆችም እኔ ኦፕን ነኝ ስለልጄ ዳያግኖስ ብዙ አወራለሁኝ እና እንዴት ነው የሚደረገው what do you do where do you go ጥያቄው ብዙ ነው። ጥያቄው መመለስ የምችለው ደግሞ አካባቢ ላሉ ወላጆች ብቻ ነው። ሳውዘርን ካሊፎርኒያ ለሚኖሩ ወላጆች እኔ የማውቀው ነው መመለስ የምችለው እና ጥያቄዎቻቸውን እንዴት መመለስ እንችላለን በሚል አንድ፣ ሁለተኛ ደግሞ ሄለን ያለችበት አካባቢ ነው የምንኖረው እና I'm going to put you on the spot ሄለን ብዬ ከእሷ ጋር ተገናኝተን እሷን ባላት ፕሮፌሽን ይሄንን መናገር ፈልጋ አውትሌት ቮይስ አጣው ስትለኝ እኔ ደግሞ ቮይስ ያለው ሰው ፕላትፎርሙ ያለው ሰው ስለማቅ እሱም ይሄን ጆርኒ ክሮስ አብረን ስለምንጓዝ እስቲ ቆይ ዮፍታሄ ላናግረውና let's see what we can do በሚል ይሄን ፕሮግራም የጀመርነው። I'm very happy that we're able to ሁለተኛ ወር መድረስ ማለት የመጀመሪያው ሰክሰስፉል ሆኗል ማለት ነው። ብዙ ወላጆች አፕሮች አድርገውኛል ከዛም በተነሳ so I'm hoping we can cover a lot of topics today። ማርያማዊት ይርሳልኝ እባላለሁ ከሳንዲያጎ ነኝ እና አሁን ለማላሳልፍ ዮፍትሽ ንገረኝ። እዛ ወደ አዜብና አስተላልፋለሁ። ቴንክ ዩ። ሰላም ጤና ይስጥልኝ፣ እንደምን ዋላችሁ? በመጀመሪያ ዮፍታሄ በጣም ተገናኝቶ እዚህ ፕላትፎርም ላይ ስለጠራኸኝ this is በቃ በልጄ ጀመረ እንጂ እንግዲህ እግዚአብሔር ለኔ ሰጠኝ ብዬ የተቀበልኩትና የላይፍ ተልእኮዬ ነው ብዬ እየወሰንኩት ነገር ነው። ዛሬ እዚህ ያለሁት እንግዲህ የኔን የላይፍ ተመክሮና ደግሞ ያለኝን ኤክስፒሪየንስ ለማካፈል ነው። ልጅ አለኝ፣ የ21 ዓመት ልጅ አዲስ ይባላል። ኦቲዝም አለው። moderately affected የሆነ ልጅ ነው። ኮሌጅ አይሄድም። ራይት ናው ኢምፕሎይመንት ትሬኒንግ ላይ ነው ያለው በኬኔዲ ክሬገር። ሌላ 19 ዓመት ልጅ አለችኝ ኮሌጅ የምትሄድ ከባለቤቴ ጋር በኦንሊ ሜሪላንድ ነው የምንኖረው። በልጄ የተነሳ ሌሎች ወላጆችን መርዳት የሚለው ነገር ወደ እኔ መጣ። ምክንያቱም በእኔ ላይ የደረሰው በማንም አይድረስ እንደዛ ብዬ ነው በቃ የኔ ተልኮዬ። እኔ ልጄ ዳያግኖስ በሆነበት ጊዜ ማለት የዛሬ 18 ዓመት አካባቢ 3 ዓመት ተኩል እያለ ነው። ያኔ ብዙ አበሻም የለም ማናገረውም ሰው የለም። እንደዚህ አይነትም ኢንፎርሜሽን አልነበረም እና በጣም ብዙ ተቸግሬያለሁኝ ልጄን ለመርዳት ለማስተማር። ኢቭን ዶው ስለ ኦቲዝም ኮሌጅ ውስጥ ቁጭ የተማርኩት ነገር፣ ስለ አይፒ ኮሌጅ ውስጥ ቁጭ የተማርኩት ነገርም ቢሆን ግን በራስ ልጅ ሲመጣ ኮምፕሊትሊ ምንም የተማርነው ነገር በሙሉ በቃ ዜሮ ነው የሚገባው። እና ከዛ ተነስቼ ነው እንግዲህ ከልጄ ጋር እዚህ ድረስ የደረስኩትና ይሄን ጀርኒን እንደኔ ሌሎች ወላጆች እንዳያልፉ አሁን ልክ ማርያማዊት
ያሳሰባት ነገር እሷ ባለፈችበት ደግሞ ሌላ ወላጅ እንዳያልፍ ለምን እኛ ወረድ ያልፈንበታል የኛ ይበቃል እና በማለት የኢትዮጵያን ኤርትራን ስፔሻሊስት ኮሚኒቲ ዲሲ ሜሪላንድ ቨርጂኒያ ለሚኖሩ ከእንደኔ ከሚመስሉ እንደኔ ካለፉ ወላጆች ጋር አብረን አቋቁመናል የተለያዩ ፕሮግራሞች አሉን በዲኤምቪ ሜሪያ ያላችሁ ወይም በሌላም ብትሆኑና ኦንላይን ቨርቹዋል የሆነ ፕሮግራማችን ላይ ብትካፈሉ ፈቃደኞች ነን ግን ከሁሉ በላይ የምንረዳዳበት የምንደጋግፍበት ፕላትፎርም እንዲሆን ነው የምፈልገው ስላዳመጣችሁ ያመሰግናለሁ እንግዲህ እንቀጥላለን የሚቀጥለው ሄለን ነች መሰለኝ ከኔ ቀጥሎ ሄለን go ahead Hi እኔ ደስ ብሎኛል ያው እንግዲህ ዛሬ አዜብን ጨምረን በፓርቲ ተገኝተናል ስሜ ሄለን አክሊለ ይባላል የምኖረው እዚህ ካሊፎርኒያ ሳንዲያጎ ሲቲ ውስጥ ነው ለሳንዲያጎ ዩኒፋይድ ስኩል ዲስትሪክት ለ9 ዓመት ሰርቻለሁ more emphasize ማረገው ያው working with a special need kids ነው mainly with a moderate severe classroom ነው ሰርቼ ማቀው ያው ዶሊየን ከማግኘቴ በፊት ብዙ ጊዜ ያው አበሻ መጥቶ ስለማይናገር ችግሩን ብዙ ጊዜ ማገኛቸው either በትምህርት ቤት ሴቲንግ አካባቢ ሲመጡ ወይም ደግሞ በቤተ ክርስቲያን አካባቢ ቀርበውኝ ሲያናግሩኝ behind the scene ሆኜ ነበረ ብዙዎቹን ስረዳ የቆየሁት አሁን ደግሞ ይሄ ፕላትፎርም የኦፍተር ቻንስ ሰጥቶን እኔም ያለኝን ማቀውን የተማርኩትን ከናንተ ፕሮፌሽናል ከሆናችሁ እህቶቼ ጋር ሼር አድርጌ ሌሎቹም ያለኝን እውቀት ከነሱ ጋር ሼር አድርጌ እርዳታም ከፈለጉ አቬይለብል ሆኜ በዚህ በሳንዲያጎ አካባቢ በካሊፎርኒያ አካባቢ ለሚገኙት ሰው ራሴን አቬይለብል አድርጌ ቀርብ ያለው ደስ ብሎኛል በዚህ አጋጣሚም ብዙ ሰው ሚት ያደረኩ ስለሆነ ለሳንዲያጎ አካባቢ ላሉትን ሰዎች ኔትወርክ ቢልድ ያደረግን ስለሆነ እና ማራማያት ደስ ብሎናል so hopefully እግዚአብሔር ያሳካው to go a long way with it thank you ዶክተር ነትሲ እሺ ሰላም እንኳን ደህና ጠበቃችሁኝ I'm really excited to come back እንዳልኩ ሁለተኛ ወራችን ነው አሁን thank you so much Yoftahe ይሄን ፕላትፎርም ስለሰጠህን ለኮሚኒቲያችን ይሄን ሼር ለማድረግ እኔ almost 15 ዓመት የሆነኛን ከዛ በላይ አሁን medical field ውስጥ ከገባሁኝ I'm a pediatric practitioner the last 4-5 ዓመት more focus autism ላይ ነው አስቤበት ሳይሆን ግን በራሴ ሰመጣብኝ ልጄ በ3 ዓመቱ ነው severe autism diagnosis የተሰጠው የመጀመሪያው ቪዲዮ ላይ የመጀመሪያ gatheringaችን ላይ more in detail ተናግሬያለሁ ስለ ራሳችን journey ግን እንዳልኩት ሳለፍኩበት ነውና በቃ አዜብም እንዳለችው ማረማዊት እንዳለችው በቃ ያለፍኩበት በቃ እኔ ማስበው ያለፍኩበት ለራሴ ብቻ ሳይሆን ለእናንተም በቃ ሼር ለማድረግ ነው የኔ ኤክስፒሪየንስ when you know በሜዲካል field ውስጥ የተማርኩት information and so I'm really excited ይሄን information present ለማድረግ እና thank you so much for having me thank you ሁላችሁንም እንግዲህ እኔም ደግሞ ሆስት ብቻ ሆኜ ሳይሆን ዛሬ የምቀርበው በዚህ ሲሪስ ፐርሰናሊ እኔንም አፌክት ያደረገኝ የ19 ዓመት ልጅ ወንድ ልጅ አውቲዝም ያለው ልጅ አለኝ እና የኔንም ታሪክ ማሳተፍበት ለሌላውም ቅድም አዜብም እንዳለችው እኛ ያለፍነው ሌሎች እንዳያልፉበት መንገዱን መጥረግ የምንችል ከሆነ ነውና አውቲዝም ብዙ አንድ ኮት አለ ማውጣት ነበረብኝ የአንድ ኦቲዝም ልጅ ካገኛችሁ you found only አንድ autism ልጅ እንጂ autism አንድ ሰው ስለተገኘ ሁሉም autism ልጆች አንድ አይነት ነው ያላቸው የኔ ልጅና የአዜብ ልጅ የሁሉም የዶሊ ልጅ የዶክተር ነትሲ ልጅ በሙሉ አንድ አይነት ቢሄቪየር አላቸው ማለት አለ autism ቢኖራቸው ማለት ነው ስለዚህ መረዳት መግባት ያለብን ሁሉ ጊዜ ዛሬ የምናወራው ባለፈው ወር ያወራ ነው warning flags የሚሉትን ዲሌይ ያሉትን በምን አይነት መንገድ ማየት አለብን በሚል ነው አሁን ግን አንድ ልጅ በዶክተር ሄዶ autism diagnosis ከተሰጠው በኋላ የሚመጣው ድንጋጤ አለ ማናቀው ችግሮች አሉ ምንድነው ብለን በፍርሃት ታቡ አለ መደበቅ አለ ብዙ ነገር የኛ ሶሳይቲ የማንቀበላቸው ብዙ መንገዶች አሉና ያንን በስርዓቱ ከተቀበልን ለልጆቻችን እርዳታ ማግኘት የምንችልባቸውን የሰርቪሶችን ቶሎ ማግኘት እንችላለን ነውና ከናንተ ጋር ከምታልፉት ችግር ጋር እኛም
ስላለፍንበት እኛም ተረድተነዋል። እኔም ትልቁ ሪግሬት የምለው ልክ መጀመሪያ እንደሰማሁኝ እንደዚህ አይነት ሰርቪስ ቢኖር እንደዚህ አይነት ኖሌጆች ቢኖሩ ያንን ሼር አድርጌ ሞር ልጄ ላይ መሳተፍ የምችልበትን አንድ ልጄ ዳያግኖስ አለው ማለት ስለኔ አይደለም ስለ ልጁ ምን ያስፈልገዋል የሚለውን ማዘን አያስፈልግም እያልን አይደለም፣ መጨነቅ አይደለም፣ መፍራት አያስፈልግም። ሁሉ ይኖራል። ግን ከመጨነቅ ወደ ደግሞ አክሰፕታንስ ተቀብለን ወደ ልጆቹ ጋር በምን አይነት በኩል መርዳት እንችላለን ልጆቻችንን የሚለው ላይ አብረን እንድንሄድ ነው። እንግዲህ ያሎቻችሁን ጥያቄዎችን በሙሉ በመቀበል አብረን እንሄዳለን። ስለዚህ ከአሁኑ ሰዓት ጀምሮ የምንሰራቸው ሲሪሶች አንድ ሰው አንድ ልጅ አውቲዝም ዳያግኖሲስን ካገኘ ምን መደረግ አለበት ምን ማድረግ የሚለውን እየከፋፈልን እንሄዳለን ማለት ነው። ስለዚህ ወደ ዶክተር ኔትሲ ወደ ቀጥታው ልሂድና ታየኛል። እንግዲህ ሰላም እንላችኋለን ከዊስካንሰን ከተለያየ ቦታ ሁሉ ብዙ ሰዎች አላችሁ። ሌሎቹንም ሼር በማድረግ ኮሜንትን በማድረግ ጥያቄዎቻችሁንም ካደረጋችሁልን እየተቀባበልን እንሄዳለን ማለት ነው። ስለዚህ ወደ ዶክተር ኔትሲ ልጀምርና ዳያግኖሲስን በሱ ልጀምር። ዳያግኖሲስን የአውቲዝም ዳያግኖሲስን ሊሰጥ የሚችል የተለያዩ ዶክተሮች ስላሉ በዚህ በእኛ በሶሳይቲ ውስጥም በምንም ውስጥም ማን ነው ያንን ዳያግኖሲስ ሊሰጥ የሚችል ምን አይነት ዶክተር ነው ብዬ ካንቺ ልጀምርና ወዲያው አውቲዝም ምን ማለት ነው የሚለውን እቀጠልና ከዛ ወደ አዜብ እሄዳለሁ። Okay. All right. So let me share my page. Okay, so እኔ ዛሬ more cover ማድረገው autism ምን እንደሆነ ስታቲስቲኮቹ እና ምን አይነት ትሪትመንትም እንዳለ ቴራፒዎች conventional non-conventional ትሪትመንቶች እንዳሉ እሱ ኢንትሮዳክሽን ነው የምሰጠው። እንደምታውቁት ይሄ ኢንፎርሜሽን ለኤጁኬሽን ፐርፐስ ብቻ ነው። it's not one-to-one medical advice አይደለም። So still ከዶክተራችሁ ጋር እንድትገናኙ እንድትቀጥሉ ፈልጋለሁ, but this is just for education purpose. So what is autism? ባለፈው ወር ስንነጋገር more ስለ red flags, ስለ developmental delays ምን እንደሆኑ ናቸው አይደለ? አሁን ግን what is autism? What are the signs? What are the symptoms? እና diagnosis ለማግኘት ምንድነው ማድረግ ያለብን? And so there's 3 criteria አለ ለautism, 3 areas አሉ. እና ሌቨሎችም አሉ። አዜብ ስለ more in detail ስለ ሌቨሎችን ታስተምረናለች። ግን እኔ just in general autism ምን እንደሆነ so diagnosis ለማግኘት number 1 the American Psychiatric Association Diagnostic and Statistical Manual, so DSM-5 ይባላል. And this is እነሱ ናቸው ይሄን criteria ያስቀመጡት። እና እንዳልኩት 3 criteria ነው ያለው። አንዱ የሶሻል ኢንተራክሽን ነው። so ማለት የስፒች ዲሌይ አለ፣ decreased interest ማለት ከልጆች ጋር አለመቀላቀል፣ ስንጠራቸው ወደ ስማቸው አይዞሩም ለስማቸው፣ eye contact የለም ወይም በጣም የቀነሰ eye contact እና pretend play skill የላቸው ማለት መጫወቻ ወይም ከመኪና ጋር ሲጫወቱ it's not appropriate የሆነ maybe መኪናን line up ማድረግ ይችላሉ፣ ግን በደንብ በመኪና እንደዚህ ዙ ቢፕ ቢፕ ያሉ appropriate የሆነ play አይደለም። restricted interest አለ ማለት flexible አይደሉም like and change ለማድረግ so አሁን like maybe ቤት ወደ ትምህርት ቤት ለመግባት ወይም ትምህርት ቤት ወደ መኪና transition ቀላል አይደለም ብዙ ጊዜ ለኛ ልጆች። ሌላ ደግሞ በጣም አንድ ነገር ላይ ፎከስ መሆን። an example መሰጠው ልጄ በጣም ውሃ ይወድ ነበር በቃ እና መስማት እንደሚችል ያወቅ ነው because ስንጠራው ለስሙ አይዞርም ነበር፣ ግን ውሃ ከሁለት ፍሎር በላይ ብናረግ መቶ ሮጦ በቃ እና it wasn't the normal way ዝም ብሎ ከውሃ ጋር መጫወት በቃ እንደዚህ ወደ አይኑን is called peering to the side አድርጎ ዝም ብሎ በቃ ያየዋል እና በዛ ቢቀመጥ ለስንት ሰዓት ደስታው በቃ that's he's happy. so over focus አንዳንድ ልጆች መኪና ላይ ፎከስ መሆን ይችላሉ፣ አንዳንድ ልጆች ከለሮች ይወዳሉ። so over በቃ restricted የሆነ እና እንዳልኩት ሩቲን ቼንጅ ሲደረግባቸው ሩቲናቸው በቃ the same እንዲሆን ነው የሚፈልጉት። ትንሽ ነገር ከተቀየረባቸው that's why ብዙ ጊዜ አሁን summer time ልጆች everyday ትምህርት ቤት ከለመዱ summer time especially ፔሽንቶች ብዙ ጊዜ ማየው
በቃ ወይም ይደብራቸዋል ወይም ኤቭሪዴይ እንዳልኩ schedule ሳላቸው it's hard transition ሲደረግ. And then repetitive behavior. So repetitive behavior, it could be hyper sensitivity or sensory overload ይባላል. So like እጃቸውን ማለበለብ, jump ማድረግ, ብዙ ጊዜ even sound አንዳንድ ነገር ሲሰሙ በቃ ጆሮአቸውን ይይዛሉ, ሽታዎች, ምግብ, taste, everything over sensory overload ይባላል. You can see rocking ወደፊት ወደ ኋላ እንደዚህ rock ማድረግ ብዙ ጊዜ especially TV ሲያዩ or excited በቃ ሲሆኑ, spin ማድረግ in a circle. እና እንዳልኩት ቅድምም arranging toys. So አንዳንድ የሚጫወቱበት ነገር in a row. ብዙ ጊዜ that's one of the main sign ብዙ ሰው የሚለኝ ብዙ ፔሽንቶቼ እሱን ያያሉ በቃ በልጅነት they start stacking up or lining up toys ይባላል. So the DSM-5 is a psychiatric diagnosis ነው. So ማለት autism በሜዲካል ሳይሆን አሁን የሚታየው በሳይኪያትሪክ. So it's symptom based. So ከዚህ ሲምፕተሞች ነው የሚያዩት እና ካያችሁ ከታች የጻፍኩት ከዚህ deficits of these 3 areas ከsocial communication interaction at least 2 types, and then out of the 4 types of restricted and repetitive behavior ከዛ ውስጥም መሆን አለበት to get the diagnosis. So your autism statistics. So ahun autism እንደምታዩት እዚህ ጋር 2002 ላይ it was only 1 in 150. Ahun 2020 ላይ or even 2023 they're showing 1 in 36. So ማለት almost 300% በሉ 297% ወደ ላይ ሄዷል. This is a problem. This is an epidemic, and there's no other, to be honest, neurodevelopmental diagnosis እንደዚህ ያደገ. So autism is growing every year. It's a big epidemic now. And now so እንዳልኩት 1 in 36 children አሁን have autism, and now worldwide is showing over 75 million. Autism አንዳንድ ፋክቶች ደግሞ usually most kids are diagnosed between the age 2 ዓመት እስከ 3 ዓመት, ግን as early as even 18 ወርም ሳይን ሲምፕተምም ማየት እንችላለን. I know ማረማዊት even ከዛ በፊትም ነው ያየች ሰነበረ ባለፈው ወር ስትነግረን she saw even before that, even በ12 ወርም በፊት በቃ አንዳንድ ሳወቀች developmental milestone ምን እንደሆነ እሱን ሳይን ሲምፕተሞች ማየት ጀምራለች. ግን in general usually between 2 to 3 years old ነው እነዚህ deficits ማየት ምን ጀምረው, ወይም ከሌላ ልጆች ጋር ስናወዳደር okay developmentally the same በቃ ወይ በስፒች ወይም ከልጆች ጋር ለመጫወት those kind of symptoms ናቸው. ወንዶች are 4 times as likely, so more chance አለ ወንዶች autism መኖራቸው ከሴት ልጆች. እና many physical mental health conditions and not comorbidity frequently autism got associated nacho. So meaning anxiety, depression, usually it's especially in embarrassing experience my patient toche, it's not just autism. ብዙ ጊዜ autism, ADHD or autism, anxiety, autism, ብዙ ሌላም አሉ. So ብዙ comorbidities አሉ. እሱንም አሳያችኋለሁ ወደ በኋላ. So how Yoftahe እንደጠየቀው እንዴት ነው አሁን እነዚህ ሳይን ሲምፕተሞች አይተናል ከዚህ 3 ኤሪያዎች በቃ የኔ ልጅ ይሄ 3ቱም ሬድ ፍላግ አለው ልጄ ካላችሁ እንዴት ነው ዳያግኖሲስ ማግኘት የምትችሉት? እና I know state ለስቴት ትንሽ ይለያያል, ግን in general this is usually evaluation ማን ዳያግኖስ ማድረግ የሚችለው. So number 1 is ከፒዲያትሪሽናችሁ ጋር ወይም ፋሚሊ ዶክተራችሁ ጋር አፖይንትመንት መያዝ እና እንደዚህ አይነት ሳይን ሲምፕተም አይተናል ማለት አለባችሁ. pediatrician ብዙ ጊዜ misconception አለ. pediatrician ጋር ሄደን diagnosis ይሰጣሉ ብለን ማሰብ እንችላለን. ግን pediatrician cannot give diagnosis. መስጠት የሚችለው is developmental pediatrician, neurologist, psychiatrist, and psychologist. እንዳልኩት state ለstate ይለያያል. ግን most of my patients ያየሁት is diagnosis ለማግኘት usually it is multi-disciplinary team. So usually developmental pediatrician, psychiatrist or psychologist, and then a speech therapist. Usually እነዚህን 3 ነው ማየው. አንዳንዴም occupational therapy እንደዛ መግባትም ይችላሉ. But in general, those are the 3 people diagnosis የሚሰጡት. ግን technically any one of these መስጠት ይችላሉ on their own the diagnosis. Usually ከ3 ዓመት በታች ከሆነ
early intervention programs አሉ. So you can contact your state early childhood intervention or ECI የሚባል አለ, or child find. እነዚህን Google ብታደርጉ ECI program or child find በስቴታችሁ usually የት መሄድ እንደምትችሉ ከ3 ዓመት በታች ከሆኑ ከ3 ዓመት በላይ ከሆኑ ግን they will not qualify the early intervention. Early intervention ደግሞ means more because their early intervention በጣም important ነው. I think ከወር በፊትም ተነጋግረናል ስለዚህ early intervention, early diagnosis, because የልጆቻችን brain, especially the first few years, double ነው የሚያደርገው in size. By the time they're between 5 to 7, almost 90% even of the brain develop argon. And so the earlier intervention ማድረግ ሲቻል research የሚያሳየው more outcome, better outcome አለ for whether it's for speech, the socialization, the academic, early intervention, እንደሚረዳ ነው. So እንዳልኩት እነዚህ ሳይን ሲምፕቶሞች በ12 ወር በ18 ወር ብታዩ አንዳንዴ ዶክተሮቹ የሚሉት is early intervention እንጀምርና maybe let's wait till close to 2 or 3 evaluation ለማድረግ. ግን I have some families that በቃ push የሚያደርጉ በ18 ወራቸው diagnosis የሚያገኙ because they have በጣም ብዙ ሳይኖች አላቸው. So እንዳልኩት እነዚህ under 3 ከሆኑ early intervention programs አሉ. ከ3 በላይ ከሆነ ደግሞ more services እንደዚህ speech, OT, therapy service ከፈለጉ you have to go through the school system. And I know Helen, more salazam, ማስተማር ትችላለች. ግን usually you have to ask your local public school the full evaluation. And now this is for IEP, so for the individual education plan, ግን not for diagnosis. ይሄ ትልቅ misconception ነው, especially in our community. I serve hundreds of Abasha families, and now ብዙ ጊዜ ስጠይቅ diagnosis አለው ልጄ. Okay, የት አለ diagnosis ላኩልኝ ስላቸው ሚልኩት የIEP information ነው, not an actual medical or DSM diagnosis. እና ይሄ የሚለያየው ትልቁ ነገር ምለው is ብዙ when you have service or when you have diagnosis ለብዙ በር ይከፍትላቸዋል ማለት services, ABA, whether it's the behavioral therapy, your speech, your OT, የብዙ በር ይከፍታል. እና ሌላ ደግሞ IEP or በትምህርት ቤት የምታገኙት that is just evaluation ማለት ምን ችግሮች አሉ, like የስፒች ችግር ካለ ኦኬ ለዛ evaluation, ወይም የbehavior ወይም የOT ማለት በደም እርሳሳ አይዙም, so they need occupational therapy. So እንደዛ አይነት ነገሮች evaluate ማድረግ ይችላሉ. እና depending on that issue ለዛ ነው therapy የሚሰጡት ትምህርት ቤት ውስጥ, or they give them services ይባላል. ግን confuse ማድረግ የለብንም, ትምህርት ቤት የሚሰጠው እና through the medical or through your developmental pediatrician, neurologist, psychiatrist, or psychologist እንዳልኩት. እና እንዳልኩት ብዙ benefit አለው to get the diagnosis. እና the importance or the benefit እነዚህ ነገሮች ናቸው. Number 1, it can help with communication and social skills. So diagnosis ሲኖራችሁ, that means but insurance, so I'm talking about within the US. So within the US usually a diagnosis ካላችሁ insurance will cover እነዚህ therapiዎች. Not all, maybe even percentage መሆን ይችላል, ግን እንዳልኩት ለ1-to-1 የሆነ therapy በር ይከፍትላችኋል. Usually, and Helen, you can correct me, ግን usually in the school system, በእኔ experience, በብዙ patienቶች experience is it's usually group, even 1-to-1 ቢሆንም maybe በሳምንት አንዴ, ሳምንት ሁለቴ, ግማሽ ሰዓት, ግን usually even speech therapy 4 or 5 kids. እና 4-5 ልጆች ለግማሽ ሰዓት ለአንድ ሰዓት ስፒች ቴራፒ ለማግኘት ሁሉም የራሱ ኒድ አለው, ሁሉም የራሱ ሌቨሎች አሉ. ሶ ዳያግኖሲስ የሚጠቅመው 1-to-1 ስፒች ቴራፒ ከትምህርት ቤት ውጪ እንዲያገኙ. እና ለኮሚዩኒኬሽን እና ሶሻል ስኪልስ ስፒች ቴራፒ አለ, ሶሻል ስኪልስ ፕሮግራም, ABA, DRR, floor time, individual difference, relationship. These are just አንዳንድ ነው ያደረኩት እዚህ ጋር. ሚውዚክ ቴራፒ, ብዙ ቴራፒዎች አሉ. ለሴንሶሪ issues እንዳልኩት ልጆች እጃቸው የሚያለበልቡ, ጃምፕ የሚያደርጉ, ጆሮአቸውን የሚይዙ, there's a lot of different therapies. Sensory integration therapy, OT or occupational therapy, feeding therapy, especially የኛ ልጆች በጣም picky eater ናቸው ብዙዎቹ, so feeding therapy helpful መሆን ይችላል. Aquatic, hippotherapy, music therapy. Sometimes I would say the last ሶስት aquatic ማለት የዋና ወይም የውሃ, hippotherapy is like faraska, sometimes the food movement ይረዳቸዋል. And music therapy sometimes but insurance covered አይደለም, ግን አንዳንድ ስቴቶች አሉ cover የሚያደርጉ.
Behavioral skills ደግሞ again Azeb will more ስለዛ የሷ specialty ስለሆነ ታስተምርናለች ግን ለbehavior skills እንዳልኩት insurance in at least California, Colorado, and የምኖርበት and most of the states I have patients almost every state ABA cover የሚደረገው is with a diagnosis or maybe even early intervention but ከሶስት በኋላ you do have to have some kind of diagnosis to support your ABA therapy. And then there's DIR, floor time music therapy, physical strength and motor skills. ብዙ ልጆች with autism they have mitochondrial dysfunction. አሳያቸዋለሁ ወደ በኋላ ግን up to 80% ልጆች የማይቶኮንድሪያ dysfunction ማለት ብዙ ጊዜ ጡንቻቸው weak መሆን ይችላል ወይም እርሳስ በደንብ መያዝ አይችሉም or they have a hard time chewing, ማኘክ. And so physical strength and motor therapyዎችም አሉ. Occupational, feeding, physical therapy, chiropractor, music, primitive reflex integration, but I'm important. I think Maramawit last time said as him out of Teshan and date help and data go, crawl marag and dagan and dad dismal med and then wadohala crawl, all of those things integrate marag al-leben. And then it also can help with school placement. I always believe that getting a school evaluation first and nasu aito biased እንዳይሆኑ because sometimes diagnosis ካዩ they may say okay this is autism and then በቃ category ማስገባት ይችላሉ. So ግን it is helpful sometimes the placement. So get full evaluation ከትምህርት ቤት and then diagnosisም ሲሰጣቸው more support ያደርግላቸዋል ለIEP. ሌላ ደግሞ financial support. This is ትልቅ ነገር. Experience አለኝ በዚህ ውስጥ እና I know Marabawit from California so you know about IHSS which is the in-home supportive services. So every state ይለያያል ግን አንዳንድ ስቴቶች they have አንድ ቤተሰብ አንድ so ከባልና ሚስት አንድ ሰው እቤት መቀመጥ ካለበት ከልጆቻችሁ ጋር full time በቃ ዳይፐር የሚለብሱ ወይም ብቻቸው ማይበሉ ወይም ማታ ላይ ማይተኙ ከነሱ ጋር መሆን there is something called in-home supportive service and now full-time and parents ይከፈላቸዋል. In Colorado ነኝ አሁን ግን when we were in California in IHSS service ነበር. And then also there is respite care. Respite care I think is the most underutilized. ብዙ ሰው በእኛ community በgovernment assistance ወይም diagnosis አላችሁ ይሄ care እንዳለ ይሄ service እንዳለ ብዙአችሁን አታውቁም እና respite care ማለት እንደ አንድ ሰው መጥቶ ቤት ውስጥ ልጃችሁን ሚያይ ወይም ቴክ ኬር የሚረዳችሁ እና ብዙ ሰው ግን የሚለው ነፂ እኔ ማን ከልጄ ጋር አምኔተዋለሁ I don't feel comfortable ልጄ አይናገርም ልጄ ግን የራሳችሁ ሰው መቅጠርም ትችላላችሁ. So once you get the respite service you can actually hire like እናታችሁ ወይም እህታችሁ ወይም እና ይሄ service በጣም ይረዳል. Even respite they have a cleaning service even ቤት ውስጥ መጥተው once a week or twice a month and does that they can come and help with cleaning. And so ብዙ governmental assistance አለ ግን እንዳልኩት diagnosis ያስፈልጋል እነዚህ services ለማግኘት እና also grant scholarship SSDI or SSI services አሉ. There's different ways to treat autism. Yoftahe, do you want me to come back ለዚህ part or yes እሱ ላይ እንመለሳለን አንዴ እንትኑ አርጌውና ዶክተር ነትሲ so that's good thank you. እንዳያችሁት እንግዲህ ዶክተር ነትሲ በጣም ብዙ ነገር ከብራጋለች autism ማለት በምን አይነት መንገድ መሄድ እንዲችል ዳያግኖስ ለመደረግ ደግሞ ስፔሲፊክሊ ማን ሊያደርገው እንደሚችል ከዛም ደግሞ ከዶክተሮቹም ደግሞ ተሰምቶ ከትምህርት ቤት ጋር ያለውንም ዲፈረንስ ሞር ከሄለን ጋር ሞር ዲቴይልስ በኋላ እንገባለንና ብዙ ሰርቪሶቹን አንዳንዴ የምሰማው እኔም ሰዎች ሲደውሉ ዳያግኖሱን ከተሰጠው ልጄ እድሜ ልክ yes autism እድሜ ልክ ነው unfortunately you would like it or not ግን በዛው ልክ ደግሞ የተለያየ severity አይነቱ ስፔክትረም ሲባል ምን እንደሆነ መረዳት ያለብን ሰርቪሱን ግን ቶሎ ቀድመን ባወቅንበት ደረጃ በልጆቻችን ችሎታ ምን ያህል የት መድረስ እንደምንችል የሚለውን አሁን ወደ አዜብ ልሂድና እንግዲህ autismን መግቢያውን ምን እንደሆነ እንዴት ዳያግኖስ እንደሚደረግ ዶክተር ነትሲ ያስረዳናለች። አዜብ ወደ አንቺ ልምጣና ይሄንን ስንሰማ የሚደነግጡ አሉ ግን የተለያየ ሌቭሎቹን ማለት ፋንክሽናሊቲውንም ለውጥ ስላለው ከያንዳንዱ ልጅ ስለሚለይ ወደ አንቺ ልምጣና እሱ ላይ ብታስተርጅን።
የኦቲዝም ደረጃ ብለን ስንል አንድ ይቅርታ አድርጉልኝ በጉግል ነው ትራንስሌሽን የትራንስሌት ያደረኩትና አንዳንዱ የአማርኛ ቃል ልክ ላይሆን ይችላል ወይም ትንሽ የተዛባ ሊሆን ይችላል ስለሱ በቅድሚያ ይቅርታ ጠይቃለሁ አሁን ስለ ኦቲዝም ስናወራ ግዴታ ስለ ስፔክትረም ኦቲዝም ስፔክትረም ዲስኦርደር ምንድነው ምን ማለት ነው ከማይልድ እስከ ሰቪር በትንሹ ከመጎዳት እስከ በትልቁ መጎዳት ብዬ ልውሰደው በተለያየ አይነት በነዛ ሶስቱ ቀደም ነጽ በጠቀሰቻቸው ነገሮች በእነዚህ ውስጥ ልጆቹ የተለያየ ቦታ ላይ ነው ያሉት ቀደም ዮፍታሄ ሲጀምር ብሎታል አንድ ኦቲዝም ያለው ልጅ ካወቅ አንድ ነው ያወቀው ዛት ምክንያቱም ከነዛ ከትንንሹ ቅጭብጭቦች ነው ያ ልጅ ያለው እንጂ ሁሉ ኦቲስቲክ ያለው ልጅ አንድ አይነት አይደለም እንደዛ ብሎ የሚያስብ ሰው ውስጥ ካለ ኦቲዝም ያለው ልጅ በቃ ኢሚዲየትሊ ኢንተሌክቹዋል ዲስኤቢሊቲ ያለው ነው ኦቲዝም ያለው ልጅ ቬሪ ስማርት ሆኖ early intervention በተለይ ካገኘ የኮሌጅ ፕሮፌሰር አርቲስት በየትኛው ፊልድ ውስጥ ገብቶ መካፈል ይችላል ለወላጆች ዛሬ እኔ በትልቁ መናገር መፈልገው ተስፋ አለ ተስፋ ያለው right after diagnosis እናንተ if you jump on that train ያ ትሬን ካለፈ በኋላ ተስፋው የምንምን ነው የሚለው በጊዜ ልጅ ያንን ነገር ካላገኘ ዛሬ እዚህ ጋር የተሰበሰብንበት አንደኛ ምክንያት ይሄ ነው በቃ ቆይ ብላችሁ በፍጹም ቆይን ከቮካብላሪያችሁ ውስጥ አውጡት በቃ ቃላታችሁ ቆይ የሚል ነገር በሙሉ አውጡ ነገ ሰኞ ሲደርስ እደውላለሁ ሰኞ የሚካሚ ማንዴ I will do this በቃ ይሄንን እንድትሉ ነው ዋናው ሐሳባችን ምክንያቱም early intervention የሚያመጣው ለውጥ የሰማይና የምድር ያክል ስለዚህ አሁን ደረጃዎችን ስናገር ልጃችሁ ዛሬ ዶክተሩ ጋር ሄዶ ሰቪር ስለተባለ ለዘላለም ሰቪር ይሆናል በፍጹም ሰቪር የሆነ ልጅ ወደ ማይልድ ይመጣል ሰቪር የሆነ ልጅ ወደ ሞዴሬት ይመጣል ኢቭን እንደው ወደ ቶታሊ አውት ሆኖ ሜንስትሪም ሆነ ባንል እንኳን ግን ሆነስትሊ ነግራቸዋለሁ ዛሬ ሰቪር ተብሎ ሌብል የተደረገ ሞንትጎመሪ ካውንቲ የምኖርበት ካውንቲ ውስጥ ታፕ የሚባለው ሰቪር ልጆች የሚገቡበት ከዛ ውስጥ ወጥቶ ዛሬ ጀነራል ኤጁኬሽን ውስጥ ያለ ልጅ አቃለ 8ኛ ክፍል ይሄ ባይኔ ያየው ማቀው ልጅ ነው መነግራችሁ እና ይሄንን ተስፋ ግን የሚሰጠው ምንድነው እናቶች ቤተሰቦች ካውንቲው በልጁ ቲም ውስጥ የነበረው ድጋፍ ኃይለኛ ነበር ያ ድጋፍ ለውጥ አምጥቷል ከእግዚአብሔር ጋር ጸሎታችሁን በመታመኑት እምነት አትተው እዚህ ጋር ከዚህ በፊት ስናገር እግዚአብሔርን ታውቂ የለም ወይ ምናምን ብላችሁ ያላችሁኝ ሰዎች አላችሁ እምነታችሁ እንዳለ ነው ይሄንን ሁሉ ሰዎች እኮ ያስቀመጠልን እግዚአብሔር ነው እኛ ብቻችንን እንችላለን እንዴ እንደዚህ አይነት ሰቪር ሃንድል ማድረግ እግዚአብሔር እነዚህን ስፔሻል ኤጁኬሽን አስተማሪዎች ባያስቀምጥ Azvi muted ሆነሻል Oh my god It's okay How did that happen አሁን ነው የሆንኩት ግን አሁን ነው እየሰማሽ ነበር ወይ በጣም ስለዚህ ወደ ዋናው ወደ ዮፍታሄ ጥያቄ እንደገና ተመልሼ ልግባና ሰቪር ስል እንዳደነግጡ ብዬ ነው ይሄንን ወሬ ያበዛው ማይልድ ቱ ሰቪር ማለት ለሐኪሞች አንድ ለምንድን ነው መባል ያለበት ሐኪሞች በትክክል ጥልቅ የሆነ ምርመራ እንዲያረጉ ሰቪር ሲሆን አንዳንድ ቅድም ያለችው ነጥብ ኮኦከሪንግ የሆኑ ነገሮች ስላሉ እነሱ ናቸው ወይስ ኦቲዝም ነው የሚለውንም ለመለየት በትክክል በጥልቅ ምርመራ እንዲያደርጉ ይረዳቸዋል እነዚህን ደረጃዎች ማፋት ከሁሉ በላይ ግን ልጁ ምን አይነት እርዳታ ያስፈልገዋል የሚለው ለመወሰን ደረጃዎቹን ያስፈልጋል ደረጃ 1 እርዳታ ያስፈልገዋል ደረጃ 2 ከፍ ያለ እርዳታ ያስፈልገዋል ደረጃ 3 ከሆነ ግን እጅግ ከፍ ያለ እርዳታ ያስፈልገዋል ይሄንን ቤተሰብ ሲያውቅ በተጠንቀቅ ወገቡን ጠበቅ አድርጎ ይነሳል ማለት ነው ለከፈላለው ደረጃ ወይም መጠነኛ እርዳታ የሚያስፈልገው ከሆነ ምን አይነት እርዳታ ዶክተሮቹ ብዙ ጊዜ ዳያግኖስ ሲያደርጉ በተለይ እዚህ ውስጥ ብትሰሙ ካላችሁ ኒውሮሳይኮሎጂስት ልጃችሁን ኢቫሉዌት ያላደረገ ሰዎች ካላችሁ ፕሊዝ ዱ በጣም ልዩነት አለው ዴቨሎፕመንታል ፔዲያትሪሻን ዳያግኖስ ሲያደርግ ሳይኮሎጂስት ዳያግኖስ ሲያደርግና ኒውሮሳይኮሎጂስት ዳያግኖስ ሲያደርግ ልዩነቱ የቱ ጋር መሰላችሁ ሪኮመንዴሽን ላይ ኒውሮሳይኮሎጂስቱ በዲቴል የልጁን ደረጃ በመጠቀም ልጁ ያለ ኮምፕሬሄንሲቭ የሆነውን አሰስመንት በመጠቀም ሪኮመንዴሽን ይሰጣል
አንዳንድ ጊዜ ትምህርት ቤቶቹ ኒውሮሳይኮሎጂስት የሰጠውን ሪኮመንዴሽን እንደመቀበል ይላሉ የተሻለ ከሌላው ትክክለኛ ልጁ መግባት ያለበት እዚህ ፕሮግራም ውስጥ ነው ትክክለኛ ልጁ ይሄን ፕሮግራም ቢያገኝ ጥቅም ያገኛል ይሄን መስማት አትፈልጉ ልጃችሁ በዚህ ጎበዝ ነው ይሄ ጥሩ ቦታ ላይ ነው ያለው ትንሽ ይሄን እናርጉለት በዚህኛው ግን እዚህ ፕሮግራም ውስጥ ይግባ እንደው ፋይት ለማድረግ ትምህርት ቤቱ እምቢ ቢላችሁ እንኳን ፋይት ለማድረግ ያ በጣም ትልቅ ጥቅም አለው ስለዚህ እስከዛሬ ካላረጋችሁ ኢቨን ልጃችሁ ያደገም ካላችሁ ኒውሮሳይኮሎጂስት ጋር ማየት ለዚህ ይጠቅማችኋል እናንተም ያላያችሁትን ነገር አሃ እንድትሉ ያደርጋል ማለት ነው ስለዚህ እንደገና ወደ ዲቴይሉ ልመለስና አንደኛ ደረጃ ያለ ልጅ ምን ይመስላል ፋንክሽናል ሌቭሉ ምን ማድረግ ምን አይነት ነገሮች ያሳያል ለምሳሌ እዚህ ጋር ASD ሌቭል 1ን ብትመለከቱ ድጋፍ ያስፈልገዋል ተመልከቱ እነዚህ ልጆች በብሎክ ነው እዚህ ጋር የሚጫወቱት እዚህ ጋር ምንሱም ካጠገባቸው ነው he can tolerate them ከነሱ ጋር አብሮ አይጫወትም ይሆናል ያንን ኢንተርቬንሽን እስከሚያገኝ ግን እነሱ ባሉበት አካባቢ መሆን ይችላል አንዳንዶቹ ደግሞ ጨዋታውን ሊችሉ ይችላሉ መግባባቱን ነው ማይችሉት ባክ ኤንድ ፎርት ኮንቨርሴሽን ቋንቋ አላቸው ድሮ አስበርገርስ ምንለው አሁን ቀርቷል አስበርገርስ ማለት በDSM-5 አስበርገር ወጥቶ ASD ተብሏል ግን ድሮ አስበርገር የሚባሉ ልጆች በትምህርት ስማርት ናቸው የቋንቋ ችግርም የላቸውም ግን ጓደኛ የመፍጠር ችግር አላቸው ሆምወርክ ሰጣቸው እንደሆነ ሆምወርካቸውን ሰርተው የት እንዳስቀመጡት ትዝ አይላቸውም ለአስተማሪ መመለስ ኦርጋናይዜሽን ስኪላቸው ሎው ነው ፕላን ማድረግ ቆይ አሁን 10 ደቂቃ ቆርጦኛል ይሄን ጨርሼ ያንን አረጋለሁ ወይም ነገ ቴስት ስላለኝ አሁን ባጠና እንደዛ አይነት ኦርጋናይዜሽናል ስኪላቸው ሎው ነው አንዳንድ ጊዜ በጣም የሚታወቁት ኤግዚኪዩቲቭ እንትናቸው ፋንክሽኒንግ ስኪላቸው ላይ የተጎዱ ነው የሚሆኑት ብዙ ጊዜ እሱ ላይ ነው ችግር የሚኖራቸው በደምብ ትምህርት ቤት ይሄዳሉ አንደኛ የሚወጡ ልጆች ሊሆኑ ይችላሉ ግን ሆምወርክ አይሰሩ እናትየው ሰርታ ሆምወርክ እንደሰራ ታውቃለች ፕሮጀክቱን ጨርሷል ትምህርት ቤት ግን ለአስተማሪ አልተሰጠም this is usually ASD1 ላይ ያሉ ልጆች ናቸው usually they are in the gen ed with a little support ASD2 ላይ ያሉት moderately affected ናቸው ስለዚህ የነዚህ need much higher የነዚህ IEP more of accommodation ነው በሱ ልንገራቸው ሜቢ በኋላ ሄለን ትንሽ ገለጻ አድርጊ እዚህ ላይ እንትን አስተበሽበት ከሆነ ASD1 ላይ ያሉት አኮሞዴሽን ነው የሚያስፈልጋቸው የሚማሩት ትምህርት ያንደኛ ክፍል ከሆነ ያንደኛ ክፍል መጽሐፍ ነው ካሪኩለሙ ያንደኛ ክፍል ነው እንዳለ ይሆንና ሜቢ እነዛ አንድ ቻፕተር አንብበው ሰመራይዝ ያደርጉ እንደሆነ እነዚህ አንድ ፔጅ አንብበው ሰመራይዝ ያደርጋሉ ግን the same concept the same content ልዩነት የለውም ሜቢ ማትስም ሲሰጣቸው the same ነው ግን ለነዚህ ሁለት ጥያቄ በፔጅ ይሆናል ቢሰጣቸው ኦቨርዌልምድ እንዳይሆኑ ግን ያው ጥያቄ ነው ለነዛ 10 ጥያቄ አንድ ፔጅ ላይ ሲሆን ሶ ይሄ ነው እንጂ ስራውን መስራት ይችላሉ ሶ they just get a little accommodation ወይም one-on-one support ያገኛሉ በጀነድ ውስጥ usually that's their setting or አንዳንድ ጊዜ ደግሞ ትንሽም severity ካለው ከማይልድ ወደ ሞዴሬት ገደማ ከሆነ ጀነድ ውስጥ ሆኖ 20 ሰዓት ጀነድ 21 ሰዓት ስፔሻል ኤጁኬሽን half and half ይሆናሉ they get pulled out or push-in የሚባለው የውጭ ስፔሻል ኤጁኬሽን ጀነድ ውስጥ ገብቶ ሲያስተምር ማለት ነው ሶ ይሄንን ሞር ሄለን ትነግራናለች ልለፈውና ASD2 ላይ ስንደርስ በደንብ ሞዴሬት ሊአፌክትድ ናቸው እነዚህ ልጆች ጀነድ ውስጥ ሊገቡ ይችላሉ እነዚህ ልጆች yes ምን ከሆኑ ለምሳሌ የመግባባት ችሎታቸው ዝቅ ያለ ነው ሪፒቲቲቭ የሆነ ቢሄቪየርም አላቸው ነገሮች ሲለወጡም ብዙ አይወዱም በደንበኛ one-on-one ሰፖርት ተደርጎላቸው ግን የማት ስኪላቸው ሃይ ነው ስለዚህ during math they can be included in the gen ed even though ሁሉንም ሰዓት ከጀነድ ውጭ ቢሆኑ self contained classroom ውስጥ ናቸው ግን አስተማሪ ሄዶ ያመጣቻል ወይ ማቺ ሰፖርታቸው ይዛቸው ጀነድ ውስጥ ገብታ ሂሳብ እንደዛ የሚማር ልጅ ራይት ነው አቃል በታዩት ይሄ ልጅ እንደ ጀነድ ውስጥ ገባ ነው የምትሉ ግን he has enough support ጀነድ ውስጥ ገብቶ ሂሳብ ግን ማንንም ይችለው የለም እኔ ራሴ ይገርመኛል የሱ ችግር ምንድነው ወርድ ፕሮብለም ግን moderately affected ሆኖ ሙሉ በሙሉ self contained classroom ውስጥ ይሆንና ደግሞ የት ይሄዳሉ አርት ይካፈላሉ ከጀነዱ ጋር ሚውዚክ ይካፈላሉ PE ይካፈላሉ አካዳሚክስ ላይ ግን ገና ናቸው እዛ ጋር ደረሱም በጣም ኃይለኛ መቀየር ነገሮች ሲለወጡ ስለማይወዱ ትራንዚሽንም ይከብዳቸዋል ቨርባሊ መነጋገር ኮሙኒኬሽንም በጣም ይከብዳቸዋል ሶሻልም ሉካስተም እዚህ ጋር እንደምታዩት እነዚህ ሁለቱ ክላስሜቶቹ ናቸው የሱ he's in the same classroom he's engaged with his own stuff but he's not with his peers
ሰቪር የምንለው ሌቭል 3 ላይ ሲደርስ ተመልከቱ ጨርሶ ልጆቹ ከሚያደርጉት ይሄ አውት ኦፍ እነሱ የሚያደርጉትንም ነገር አያደርግም ሜቢ ቨርባል ነው ሜቢ ናን ቨርባል ነው ከሁለት አንዱ ሊሆን ይችላል ባይ ዘ ዌይ ቨርባል እና ናን ቨርባል መሆን ሰቪሪቲውን አይወስንም ልጁ ሌቭል 1 ላይ ሆኖ ናን ቨርባል ሊሆን ይችላል ግንኙነት የለውም ግን as long as he communicates ማለት ነው በኤሲ ዲቫይስ ይሁን ወይም በሳይን ላንጉዌጅ ይሁን መነጋገር ግን በደንብ ይችላል እዚህ ጋር ሲደርስ ግን መናገርም አይችልም functional የሆነ ነገር ብዙ ነገሮች ማድረግም አይችልም he has no interest in play he has no interest in social interaction ሙሉን he is out of it በአብዛኛው ስቲል እንደዚህም ሆኖ አርት ላይ ጎበዝ ሊሆን ይችላል ይሄ ልጅ አንድ ስኪል ይኖረዋል የሚችለው ጥሩ የሆነበት የሚያቅለት ሰው ካገኘ ያንን ከተከባከቡት ያን ነገር አድጎ ጥሩ ደረጃ ላይ ሊያመጣው ይችላል ሶ ምንድነው የዚህ ልጅ መውደድ መፈለግ ምን አይነት ኢንተርቬንሽን ነው የሚያስፈልገው ብዙ ስራ ያስፈልገዋል ይሄ ልጅ እንደዚህ እንደማይልዱ አይደለም ትምህርት ቤቱን መስራት አለበት ወላጅም መስራት አለበት ሐኪሞችም ማወቅ ያለባቸው ነገሮች ብዙ አሉ ስለዚህ ልጅ ሌላ ችግሮች አሉ behavior ይኖራል ኃይለኛ behavior ያን እንዴት እንቀንስ maybe behavior if the behavior interferes with learning because of his behavior በቃ መማር አልቻለም ይሄ ልጅ then you might need to consider medicine ግን ልጁ maybe ከ7-8 ዓመት በኋላ ማለት ነው ያንግ ልጆች ላይ ብዙ አልልም ባለፈው ታወቃችሁት ማህተመን ጋብዘነው ነበር እና ብዙ ወላጆች ጠየቁ መቼ ነው ማለት ዶክተር ማህተመ ይቀርታ ማለት ዶክተር ማህተመ ስላሴ he's a psychiatrist in Maryland እና this is what he said ወላጅ በሙሉ የጠየቀው ጥያቄ ይሄ ነው እንደው መድኃኒት መስጠት ሁሉም አበሻ ይፈራል ከኔም ጭምር እና መቼ ነው የምንወስነው ብሎ ሲሉ እንትኑ አውትዌይ ካደረገ በቃ ሪስኩና እንትኑን አመዛዝኑታል እና ሪሊ ልጁ ምንም አይነት ፋንክሽናል ሊቪንግ ከሌለው ሊማር ማይችል ከሆነ በባህሪው ምክንያት ሶሻሊ ምንም ማድረግ ካልቻለ ቤትም 24/7 ቃሚ ሰብርና የሚሯሯጥ ከሆነ ይሄ ልጅ ሜቢ መድኃኒት ያስፈልገዋል እንግዲህ ተመልከቱ ስፔክትረሙ የት እንደመጣ ከማይልድ ተነስቶ ሰቪር ጋር ለመድረስ ምን አይነት ነገሮችን እንዳካተተ በዚህ ሁሉ ውስጥ እኔ በ3 ተከፈልኩት እንጂ በመቶም ብትከፍሉት ላይ ያልቅ ይችላል ምክንያቱም ለምን መሰላችሁ አንዳንዴ እዚህ ጋር በትንሹ ያለው እዚህ ጋር በብዙ ሊኖር ይችላል ለምሳሌ ሪጂዲቲ ይሄ ሰቪር ያላችሁት ልጅ ፍሌክሲብል ሊሆን ይችላል to some level than the level 1 kid level 1 kid ስማርት ኤ ስቱደንት ሆኖ የመጨረሻ ሪጂድ በቀይ ብርጭቆ ካልሆነ he will never drink ሊሆን ይችላል ስለዚህ እነዚህን ሌቭሎች ማወቅ ለምንድን ነው የሚረዳን ትክክለኛ የሆነው ሌቭሉን ብቻ ሳይሆን የልጃችንን ማንነት ማወቅ የሚረዳን የቱ ጋር እንዳለ ሶሻሊ ኮሙኒኬሽን ዋይዝ አካዴሚክሊ የቱ ጋር እንዳለ ማወቅ የሚረዳን ትክክለኛውን እርዳታ ለልጃችን ትምህርት ቤቱም እንዲሰጥ እኛ ምንድነው ዶክተሮቹም እንዲሰጡ እንደዛ ብዬ ባቆም ይሻላል በአማርኛ ተረጉሞ የሞከርኩትን በቃ ተጨዋለሁ ለምን መሰላችሁ ጥሩ አልመሰለኝም አማርኛውን ስታነቡት የሚገባ አልመሰለኝም አይ ጥሩ ነው እንትኑ መነሻውን ስለሚኖር ከሱ ጋር እንዳልሽው ከያያሽው ከፒክቸሩ ጋር ማያይዘሽ ስለሆነ ነገርሽው በጥሩ ሁኔታ መረዳችን ማለት ድንገት ስላይዱን ያያየሽው የረሳሽው ወይም ደግሞ መጨመር አለበት የምትዩ ካለ ጊዜው ሰጂና እሱ ላይ ያያየሽው ከዛ ወደ ማራማዊ ትሄዳለው ኦኬ ቀጥል ወደ ማራማዊ ኦኬ ከዚህ በላይ ባለ ጥሩ ነው ኦኬ እንደሱ ከሆነ ሼር የምታደርጊውን አቅሙ ይሆንና ቴንክ ዩ እንግዲህ እንዳልያያችሁት እንግዲህ የአውቲዝምን ስፔክትረም ከላይ ወደ ታች የሚሆንበትን ከሌቨል 1 ሌቨል 2 ሌቨል 3 የተባለ ሞደሬት ሲቪር ብለን የተከፋፈሉትን አፕሮቹም ምን ይመስላል ጀነራል ኤድ ሲባል ጀነራል ፐብሊክ ከሌሎቹ ልጆች ጋር መቀመጥ የሚችል ወይስ ደግሞ ራሱ ኢንዲቪጁዋል የሆነ መቀመጥ አለበት የሚለውን ንግግር ሞር ከሄለን ጋር እየተከፋፈልን እንሄዳለን ስለዚህ አውቲዝም ዳያግኖሲስ ሲሰጠን ሌቭሉንም ማወቅ የምንችልበትን ሞር መጠየቅ እንዳለብን ነው በመደንገጥ ቢኖርም ግን ኢንቮልቭድ ብንሆንና ኤንጌጅ ከሆንን ሞር መጠየቅ የልጃችንን ሌቭሎች ካወቅን የምናገኛቸው የሰርቪስ አይነቶችና የሚመጡትን አይነቶችን ሞር እየከፋፈልን መሄድ እንድንችል ነውና መለስ ብለን እንግዲህ እዚህ ውስጥ እንደ እናት ወደ ማራማዊት ወደ አንቺ ልመለስና ስትሰሚው እንዳወራነው አንዳንድ ነገሮችን ሳስፔክት አድርጌያለሁ ብለሽ ነበር ራስሽ ግን ሊያስደነግጥ የሚችል ዙሪያሽ አካባቢሽ
ለሁን አዲስ ለመጀመሪያ ጊዜ ለሚያዩ ሰዎች አንዳንዴ autism ራሱ ተርሙን ሰምተውትም አይተውትም የማያውቁ ቤተሰቦች ያጋጥማልና እንደ እናት እንደ ወላጅ መጀመሪያ ስትሰሚው የነበረውንም ድንጋጤ ልበላው ጀርኒሽ ምን ይመስላል ብዬ ወደ አንቺ ልመለስ። ኦኬ ቅድም እንግዲህ ባለፈው እንዳልኩት ትንሽ ለየት የሚያደርገው የኛ ምንድነው ሰስፔክት አድርጌ ነበረ ሊሆን ይችላል አለ አይደለ ምልክቶች በልጅነት ነው ምልክት ያየሁትና ሪኩዌስት አድርገን ምንድነው የሪፈራል ጠይቀን ዶክተሩን አግኝተን አፖይንትመንት ተይዞ ምን ተብሎ የሱ አፖይንትመንት ሲደርስ ማርች ደረሰ። ማርች 2020 ሆነ። ልጃችን ዳያግኖስ ሳይደረግ አሰስ ሳይደረግ ኮቪድ ገባ። አሁን ከዛ ነው መጀመርናችሁ እንግዲህ ሶ አሰስመንት አልተደረገለትም። ምን ችግር እንዳለው አናውቅም። አብረን ያለነው ቤት ውስጥ we're seeing the problems የሚጠረጥር ነገር ልባለ ልጅ ምንድነው ችግሩ unfortunately በመሃል አባት ያረፈ ተነስቼ ኢትዮጵያ ሄድኩኝ። ልጃችን ምንም ዳያግኖሲስ ሳይጀምር ምንም ሰርቪስ ሳይጀምር እዛ ሆኜ ቤተሰብ በቪዲዮ ሳናግረው ልጄን ያዩታል። 4 ዓመት ልጅ ነው። አያወራም፣ በምንም አይናገርም። ለዛ እንኳን ማማም አይልም። እና ቀና ብሎ አይቶኝ ብቻ ሃይ ብሎ ይሩጫ ያው እኔና ባለቤቴ ስለምናቅ በመናውቀው ቋንቋ እኔና ባለቤቴ እናወራዋለን እናናግረዋለን። ቤተሰብ አካባቢ ያለው አራም እንደ ልጅሽ ምንድነው በዚህ አይናገርም እንዴ ምንድነው ችግሩ? የኢትዮጵያ ታውቀዋለህ ሀገራችን ሰው ልጅ እንደሚያው እና ስመለስ አሴስመንት እንዳለ ስለማቅ ነገሮችን ሶፍን ለማድረግ ሞከርኩኝ። አይ ትንሽ ዲሌይ ያለው ቋንቋ ላይ የማውቀው ቋንቋ ነው አት ታይም autism diagnosis የለው እና ቋንቋ ላይ ትንሽ ዲሌይ ያለው we're working on it ለመንገድ እየፈለግን ነው። ምክንያቱም እንደሆነ ምንድነው ምክንያት የሚያስፈልገው ምንም ችግር የለውም። የመጀመሪያ ልጅ አይደል እንዴ አማርኛ ወላ ይለምዳል፣ ቀስ ብሎ ይለምዳል። አንቺ ቋንቋ ስለምታወሪ 3 ቋንቋ እያወራሽበት ከአባቱ ጋር በእንግሊዝኛ ያወራችሁ እናንተ ናችሁ ተባለ። ቋንቋ አትቀይ አኛ አይደለንም በቃ አለን መከራከሩ ማላስፈላጊ ስለሆነ just የሚሰሙት ዘመድና አዝማዶቼ አካባቢ ትንሽ ላንጉዌጅ ዲሌይ ያለ we're working on it አልኩኝ። I took that as an opportunity ለእናቴ ነገሮችን ለማስረዳት ያኔ አባቴ ስላረፈም እናቴ አጥቦ ስለነበረች ነገሮችን ፊት ለፊት ለመናገር አላለ ማሚዬ ትንሽ የስፒች ዲሌይ ያለውና አንዳንድ ነገር እየሰራሁበት ነው። autism ሊሉ ይችላሉ። autism ስለምታቅም ስለነበረም አትሊስት ቃሉን ተናገርኩ እናቴ ፊት እና ሊሉ ይችላሉ። ግን ተዘጋጂ ከሆነም ካልሆነም ለክፉ እንደደጉም በጸሎት ሸፍኝን ተዘጋጅበት ብዬ የሚሰሙ ቤተሰቦችን መቀበል የሚፈልጉ ተቀበሉ፣ መቀበል የማይፈልጉ ተውኩኝ። ተመልሼ የመጣሁኝ clearly 6 months later diagnosed ተደረገ። ያ 6 ወር አባቴ አርፎ ልጃችን ዳያግኖስ ሲደረግ የነበረበትን ጊዜ እኔና ባለቤቴ በቃ እናወራበታለን ስለዚህ ጉዳይ autism ሊባል ይችላል። እኔና እሱ ራሳችን አጠነከረ ማለት this is possibly coming, we see all the flags and now we just need the confirmation to know what direction of ልጃችን ትሪትመንት የምንወስደው። እኔና እሱ we got on the same page። ያን ዕለት ወደ ዶክተር አፖይንትመንት ስንሄድ we prayed and I said you know it's possible autism ሊሆን ይችላል, so we have to be ready. I'm not going to cry because ባላ በጣም ዛሬ ይያለው እዚህ ኮንቨርሴሽን ላይ autism ሊሆን ይችላል ብለን ተነጋግረን እጃችን ተጨማምቀን ገባን። እንደፈራነው ያው የፈራነው የፈለግነው ማለት ይችላል። ምክንያቱም መፍራቱ ወላጅ ነው ማንንም አይፈልገውም። ማወቁ ደግሞ ልቤ ተነፈሰ። 2 ዓመት ሙሉ ይሄ ልጅ ከጠረጠርንበት ጊዜ ጀምሮ ዳያግኖሲስ እስኪያደርግ ድረስ በኮቪድ ጊዜ ያለ ምንም እርዳታ ምን ማድረግ እንደምንችል ሳናቅ ቤቱ 3ታችን ተዘግተን አብደን ነበር። you know we need help, we don't know how to help him. so ልብ ያረፈ አትሊስት አሁን መንገድ ሰጡ ፍንጭ ሰጡ። ግን ከባድ ነው። I'm not going to lie to you ዓለም ይጨልምብሃል። ለዚህ የምትወደው እግዚአብሔር ለምን ያመጣውን ልጅህን ምንድነው የምታረገው ትላለህ። ምንድነው የምናረገው ነው የምትለው። ለኔ ሳይሆን ፈርቼ ነበር እውነት ነገር ባለቤቴ ነው ለሱ ነበር የጨነቀኝ። ምክንያቱም የፈለገውን ያህል እንዳዘጋጀው ሞክርም የወንድና የልጅ ሪሌሽንሺፕ የወንድ አባትና የወንድ ልጅ ሪሌሽንሺፕ እና የሴት ልጅ እናትና የወንድ ልጅ ሪሌሽንሺፕ ልዩ ነው፣ በጣም ልዩ ነው። እና እዛ ቁጭ ብዬ ዶክተሯ እኛ ስትጠይቀኝ እጸልይ ነበር ለባለቤቴ በቃ ጥንካሬውን ብርታቱ እንዲሰጠው። ምክንያቱም አብሮኝ እሱ ካልቆመና አብረን ካልተጓዝን ይሄን መንገድ አብረን መጓዝ ብቻ መንገድ አለ ከባድ እና እንግዲህ የጸለይኩ ነበር። እሱ አልታወቀው ሂደት ነው። እና የአጋጣሚ የሆኑ ቅድም ዶክተር አዜብ ስታወሪ እንዳልሽው የዳያግኖስ ያደረገችው ዶክተር በጣም she's a neuropsychiatrist ናት። ግን she was on her way out ትሪትመንት እዛ መሰራበት ሆስፒታል ጨርሳ we were her last patients። በቃ she was on her way out ትራንዚሽን እያደረገች ነበር እና ትራንዚሽን ቲሞን ይዛ መጣ ነበር። she did us a big favor። ሬዲ መሆናችንን ስታቅ ኖት ፓድ ይዘን የመጣ ነው ጥያቄ እኔ ተዘጋጅቼበት ነበር። autism ሊሆን ይችላል ስለፈራሁኝ ለautism ያለኝ ጥያቄ ሁሉ ይዤ ነበር የመጣሁት እና what can we do
are you ready? You're accepting the diagnosis? Yes, we are. Because ካልተቀበልነው እኛ አጋጥሞት ማን ሊቀበልለት ነው? የትኛው ቤተሰብ ሊቀበል ነው? የትኛው ጓደኛ ሊቀበል? የትኛው አስተማሪ ሊቀበል ነው? እኛ እሺ ብለን የልጃችንን መንገድ ካከፈትለት ማንም ይከፍትላት እና ትቀበል እሷ ኤክስፔክት ያደረገችን ቆይ እስቲ እናስብበት ብለን ቤት ሄደን ተመልሰን እንመጣ ነበር ይመስላል እና ትቀበሉታላችሁ የዳያግኖሲስ ስትለን እንዴ yes I said yes I do because it matched everything that we saw ፍላጎቹ ምኖቹ ሁሉ ነገር and at that moment ለምናየው ልጅ ማች ያደርጋል so at the time ልጃችን በእንትን ዳያግኖስ ሲደረግ mild to moderate ነበር የተባለው mild to moderate ነበር እሷ ዳያግኖስ ታደርገው እና at the time ቅዱስ አይናገርም ስትጠራውም ራሱ ስሙን አይጠራም ዞር አይል ነበር it's just behavioral challenge ያለው who we see all the signs our son was none so ምንድነው የምናደርገው that was the first question I asked him okay you have a diagnosis so now what ስንላት speech therapy occupational therapy ነገረችን ሰርቪሶቹ የሚያስፈልጉትን እነኚህ ቦታ መሄድ አለባችሁ አለች እግዚአብሔር ሲባረከን ጥሩ ዶክተር አጋጥሞ አሁን እዚህ ላይ ለምትሰሙ ወላጆች መመክራችሁ እዚህ ላይ ነው እኛ ጥሩ ዶክተር ስላጋጠመችን we didn't even know we could ask for her help she took the initiative ዌት ሊስት ስላለ ካሊፎርኒያ በጣም ኢምፓክትድ ስቴት ስለሆነና ዌት ሊስት ስላለ እኛ ከዛ እግራችን ሳይወጣ ለስፒች ኦኪፔሽን በችልድረንስ ሆስፒታል ስር የሚሰጠውን ሰርቪስ በሞላ አስመዘገበችን እኛ ቤት ደርሰን ነገሩን ተቀብለነው በማግስቱ ጠዋት ተነስቼ ስልክ ስደውል ስሙ ኦልሬዲ ዌት ሊስት ተደርጓል ስራውን ሰራችን እግዚአብሔር ይባርካት ሁሌንም አመሰግናት ምክንያቱም እሷ ያንን ሄድ ስታርት ስለሰጠችን እኛ ቆይ ልደውል ሪሴፕሽኒስት ጋር ደውላችሁ ወይ ቆይታችሁ ሆል ተደርጋችሁ you don't even know what you're asking አንዳንድ ጊዜ በጣም ኮንፊውዚንግ ነው ስፒች ቴራፒስት ጋር ስትደውል ስለ ኦኪፔሽናል ቴራፒ ጠይቋቸው ኦኪፔሽናል ቴራፒ ጋር ስትደውል ስለ ስፒች ዲፓርትመንቶቹ ብዙ ጊዜ አንድ ላይ ናቸው it's so confusing you think አንዱ ጋር ዌት ሊስት ያስደረጋችሁት ይመስላችኋል you have to call every department አንዱ ለአንዱ አይነጋገርም የኛ ስጣን እግዚአብሔር ሲባርከንችን ዶክተር ሁሉን ነገር አስተሳስራ his diagnosis was on a Tuesday by Wednesday morning እኔ ስደውል ኦልሬዲ ስሙ ዌት ሊስት ተደርጎልኛል ሶ ስራውን አቀለለችን ያችን ሳምንት ትንሽ የመተንፈስ እድል ሰጠችን ከዛ በኋላ ለቤተሰብ መንገር አለብን አሁን ይሄ ነው በጣም ከባድ የነበረው ፓርት በብዙ ምክንያት እናቴ አልጋ ላይ ናት በሽተኛ ናት የወንድም ልጄ ዳያግኖስ በተደረገበት ሳምንት ያጋጣሚ በጣም ያንግ የሆነች የኔ ኩያ ካዝኔ ሰደን ያርፋብን ቤተሰባችን ሀዘን ላይ በነበረበት ጊዜ ነው እና የልጄን ዳያግኖሲስ የልቤን ሀዘን ውስጥ ይዤ ካዝኔን ሄጄ መቅበር ነበረብኝ እዛ ላይ ቤተሰብ ይጠይቃል ቅዱስ ለምን አልመጣሽው ባለቤትሽ አመጣሽ ብሎ ይዛችሁ እንዴት ብዬ ልንገራቸው እንዴት ብዬ እናንተ እህታችሁን እየቀበራችሁ እኛ ሀዘን ቤታችን እና እንዴት ብዬ ልንገራቸው እንደዚህ ዝም አልኩ it took me እናቴን 3 ወር ፈጀብኝ ከዛ በኋላ ለመንገር because እየደከመችም ስለነበር አለስልሽ ከሳ አድርጌ መብኝ ከነገርኳት በኋላ she became የጸሎት ሻምፒዮን ነች ለኔም ለባለቤቴም ለልጃችንም እስከታርፍበት ጊዜ ድረስ እየመረቀችን በጸሎት ነበር የተከተለችን ለባለቤት ሰዎች ቀስ እያለን ስሎሊ ነው የነገርናቸው ይችላሉ ሰፖርት ሲስተማችን ስለሆኑ እና የባሌ እናት she's my angel she's my love ከእናቴ ቀጥሎ እንደ ማርያም ማክብራት እሷ አትላንታ ነው አሁን እሷ ጋር ሆኜ ማናገራችሁ አትላንታ ነው የምትኖረው ተነስታ መጣች ተሰባስበው መጡ ቤተሰብ ተራ መጡ በየ6 ወር በየ4 ወሩ እየመጡ እያገዙ ይሄዳሉ ለቤተሰብ አካባቢያችን ስለሌለ ለቤተሰብ መንገር ጥቅሙ ምን ላይ ነው እናንተ በጸሎት መሸፈን ማችሉትን ማታስቡትን ጸሎት ይጸልዩባችኋል I don't know how to explain it አስባችሁት ማታቆትን ጸሎት ያመጡላችሁ ለማን ልንገር ብላችሁ የምታስቡ ከሆነ ለሚከተሏችሁ ለሚያምኑበት ነገሩ አይ ቤተሰብ አያምንበትም የኔ ቤተሰብ ፈሪ ነው የኔ ቤተሰብ ክፉ ይናገረኛል የኔ ቤተሰብ ዘመድ ጓደኞቼ ይጎዱኛል ብላችሁ የምታስቡ ከሆነ ጀርኒው ይጎዳል ከሰው በላይ ስለዚህ ራሳችሁ ማጠንከር አለባችሁ when you make yourself strong when you get your family strong ከባለቤታችሁ ጋር ከቤተሰቦቻችሁ ጋር ከልጆቻችሁ ጋር አብራችሁ ስትጠነክሩ ከጎን እየመጣ ይሄ ስቲግማ and ምንድነው የሚባለው ስሙ አጉል እምነትና ይዞ የሚመጣው ሪሊ ቫልዩ እንደሌለው ታዩታላችሁ እነኚህ ልጆች እግዚአብሔር ለምን እንደመረጣቸው የምታዩት አክሰፕት አድርጋችሁት አብራችኋቸው መጓዝ ጀምሩ ነው እናንተ አብራችኋቸው ካልተጓዛችሁ የእግዚአብሔርን በረከት አታገኙትም በጣም ይቅርታ አድርጉልኝ ፊት ነው የምናገረው ብዙ በረከት ይዘው የሚመጡ ልጆች ናቸው ልጆች ከምታስቡት በላይ to a point እንደ እግዚአብሔር እኔን የመረጠበት ምክንያት አለው እንዴ ለዚህ ልጅ ወላጅ እስኪያደርገኝ ድረስ ነው ያልኩት ሪሊ በህይወቴ አይቼው ባላቀው ደስታ ነው የሚሰጠኝ ይሄ ልጅ
ሌላው ሰው ብዙ ተብያለሁ በሽተኛ ልጅ ይዘሽ አቅፈሽ ትቀሪ ነው ተብያለሁ ባልሽ አብሮ አለው ተብያለሁ ኔክስት ታይም ፋዘር ስንት ላይ ታገኙታላችሁ የካዱ ቤተሰቦች አሉ የካዱ ጓደኞች አሉ የሚጥላችሁ የሚሉ ዘመድ ጓደኞቻችሁ አሉ ብዙ ያጋጥማችኋል ግን ባላችሁ እምነት whatever your religion is it doesn't matter በጸንታችሁ እስከተቀመጣችሁ ድረስ እግዚአብሔር መንገዱን ይከፍታል ለእነኚህ ልጆች የሚያመጣው በረከት ከናንተ አልፎ አካባቢያችሁ ሊያግዟችሁ የተቀመጡትን ሰዎች ሁሉ ነው የሚሸፍነው it's not a joke when I say that they are truly God's chosen kids no joke about this they all have very unique የሆነ ታለንት አላቸው የኛ ልጅ ይዘፍናል አይናገርም ገና አሁን ነው ቋንቋ የጀመረው ቴዲ አፍሮን ሲዘፍን ብትሰሙት ግን ቴዲ አፍሮ ራሱ ይነቃል he loves Teddy Afro he loves Bob Marley he loves reggae መዝሙር የቤተክርስቲያን ከበሮ በጣም ፋሲኔት ያደርገዋል he loves that ይጽፋል የሚጽፈውን ጽሁፍ ብታዩት አማርኛ ፊደል ሲጽፍ ብታዩት you'll be shocked አማርኛ ያነባል አይናገርም he's only 5 he just turned 6 እንግሊዝኛ ጻጻፉን ብታዩት አስተማሪዎቹ ትምህርት ቤት ኖቱን ይዘው መጥተው ይሄን እናንተ ናችሁ ጻፉት no ልጃችን ነው ጻፈው የኛ እጅ ጽሁፍ is bad actually የልጃችን እጅ ጽሁፍ ልቅም ብሎ የተስተካከለ ነውና academically IEP meeting was 2 weeks ago they said academically he's so advanced that's not the problem we're dealing with right now we're going to be targeting behavioral challenges because የአካዳሚክ ችግር የለበትም ትምህርት ችግር የለበትም ቁጭ ብሎ የመማር ችግር የለበትም ኢንተረስትድ actually ቅዱስን የምናላቀቀው ወረቀት መጽሐፍ ይዞ ነው የሚሄደው ሲራመድ መጽሐፍ ይዞ ነው መጽሐፍ it's his thing ማንበብ ኤክስፕሎር ማድረግ ቃላትን ፊደልን language music this is his thing የኛ ማያቅ ሰው ለወላጅ ሳንናገር ከቀረረና አስብለን ከነገርናቸው ምን ለማልፈልጋችሁ ነው አይመስልም ይላል ይሄንን መናገር ፈልጋለሁ ኦቲዝም አለው ይመስላል አይመስልም የሚባል ነገር ማቆም አለብን ወላጅ ነግቶ ካልነገራችሁ ልጄ እንደዚህ ቻሌንጅ ያለበት ብሎ ካልነገራችሁ ኦቲዝም በመልክ የሚታወቅ ነገር አለ there's really no way to know there's so many different ሳይኖች ያሉ መልካቸው ላይ ስታምፕ የተደረገ ነገር አለ ልክ ስኳር በሽተኛ ስንሆን አርትራይተስ ቢኖርብን ደም ብዛት ቢኖርብን ኤችአይቪ ቢኖርብን ኪድኒ በሽታ ቢኖርብን ግንባራችን ላይ እንደማይጻፈው አውቲዝምም ግንባራቸው ላይ ተጽፏል የሚባለው ልጆቻችን ይሄንን አንደርስታንድ እንድታደርጉ ፈልጋለሁ ከዛ በተረፈ ግን በእግዚአብሔር ኃይል ቆማችሁ አጠገባችሁ የሚጠቅሟችሁንና የሚጎዷችሁን ቶሎ ለዩ የማይጠቅማችሁ የመሰላችሁን ሰው don't bother I'm not going to lie to you ካልጠቀሟችሁ ስለ ልጃችሁ በማውራት ራሳችሁን አታድክሙ ምክንያቱም ያ ሰው አክሰፕት ያደረገው አይደለም ይሄን ነገር በሌላ ነገር ነው ሰዎች ሊጠቅማችሁ ይችላሉ ግን ከልጃችሁ ጋር ባለው ጀርኒ ላይ ጠቅማችሁ ይችላልና don't stress yourself really የእናንተ መቆም ለእነኚህ ልጆች በጣም ትልቅ ተስፋ አለው የኛ ልጆች እኛ ቆመን ስንራመድ እኛ ሰው ሆነ ስንሄድ ነው እነሱ አብረው የሚመጡት first line of defense ያለናቸው እኛ ነን አድቮኬቶቻቸው እኛ ነን ትምህርት ቤት ሄደን የምንከራከርላቸው እኛ ነን በሄዱበት ቦታ አፍ ቋንቋ የምንሆናቸው እኛ ነን እኛ ችግራቸውን ካልተሰማናቸው እኛ ችግራቸውን ካልሰማናቸው እኛ ችግራቸውን የሚያስፈልጋቸውን እርዳታ ካላወቅንና ካልተረዳ ነው ለአስተማሪ አሳልፎ ለማስረዳት ለዶክተር አሳልፎ ለማስረዳት it will be very difficult እና እባካችሁ ዳያግኖሲስ ፈርታችሁ ወይንም ልጄ ችግር አለው በመሰለኝ ያላችሁ ወላጆች እባካችሁ ጊዜውን አትቆዩት you're not doing them a service የልጆቻችሁን human rights ነው የምትነጥቋቸው የሚያስፈልጋቸውን ሰርቪስ ባለመስጠታችሁ ወይንም መንገዱን ባለመክፈታችሁ የነሱን የሰውነት መብታቸውን ይከለክላቸው ነው እና ይሄን ደግሞ ማስታወስ አለባችሁ ወላጅ ሆነን ነው እዚህ ዓለም ላይ ያመጣናቸው እነሱ ፈልገው አይደለም የመጡት የኛ ግዴታ ነው ይሄ ማንም ሊማስልክ ያለበት and I want to remind families about this ከዛ በተረፈ about the strength you need ከእምነት ሌላ በተለይ ኖርዝ አሜሪካ ያላችሁ ሰዎች I'm pretty sure insurance ሊኖራችሁ ይችላል at one point or another የዚህ ሀገር መንግስት አሁን ግዴታ አድርጎታል ሁሉም ኢንሹርድ ነው ለልጆቻችን ቴራፒ በመንፈልገው መንገድ ደግሞ ለወላጆችን ቴራፒ የሚሰጡ አለ ብዙ መንገድ አለ በቤተክርስቲያን አለ በኢንሹራንስ በኩል አፕሮች ማድረግ ትችላላችሁ ሰፖርት ቴራፒስ መጠየቅ ትችላላችሁ ብዙዎቹ ካምፓኒዎች የምትጠቀሟቸው የስፒች ኦኪፔሽናል ኤቢኤ ከልጆቻችን ጋር የተያያዘ ካምፓኒዎች ጠይቋቸው ለቤተሰብ ምን ፕሮግራም አላችሁ ምን ሰርቪስ አላችሁ ምን የምትሰጡት ነገር አለ አንዳንዶቹ they have programs ለወላጅ አድቫይስ የሚያደርጉበት ካውንስል የሚያደርጉበት አላቸው ለወላጅ ትምህርት ይሰጣሉ how to help our children በኢንሹራንስ ትምህርት አለ እኔና ባለቤቴ 18 ወር ነው የተማርነው ትምህርት ከልጃችን ጋር እንዴት ቁጭ ለመጫወት እንዳለበት ሳይሆን እንዴት አድርገን መርዳት እንደምንችል ኤቢኤ ማለት አይደለም ከኤቢኤ ውጭ ፍሎር ታይም ቤት ውስጥ እንዴት ከልጃችን ጋር አብራውን አብዛኛው ጊዜኛ ስለሆነ የምናሳልፈው ያንን እንዴት አድርገን እሱን ሰፖርት በሚያደርግ መንገድ እንዴት አድርገን ማድረግ እንችላለን በኢንሹራንስ ትምህርቶች አሉና ልጆቻችሁን ሰርቪስ ለማግኘት ይሄን ስትጠይቁ
ለወላጅም ምን አለ ምን ኢንሹራንስ ካቨር ያደርጋል ምን ትምህርት ልትሰጡን ትችላላችሁ ምን ሰርቪስ አለ ብላችሁ ይሄንን ልጠይቁ ለመገፋፋት ሞክራለሁ ከዛ በተረፈ ሁላችንም እግዚአብሔር ከእናንተ ጋር ይሁን this is not an easy journey የማቅለል ብለን አይደለም ግን ከእርዳታ ጋር ከጥንካሬ ጋር ልጆቻችንን እነሱም ሲቀየሩ ነገሮች እየተቀየሩ የተስተካከሉ ሲመጡ ስታዩ ጉልበት ይሰጣችሁ እና I want to encourage everyone keep fighting keep praying that's very important thank you ማራሞቴ ማልቀስሽንም ደስ ብሎኛል በለው ምክንያቱም I tried ግን I'm sorry I really tried ያለነው ለብዙ ሰዎች ይመስላል ቁጭ ብለን እንደዚህ ስናወራው ያንን ነገር ማናልፍበት ማይሰማን already get over it ምን ይመስላልና አንዳንዴ ይሄንንም ለሰው ምክንያቱም በዚህ ሰዓት ላይ ገና ዛሬ ትላንት የኦቲዝም ዳያግኖሲስ የሰማ ቤተሰብ አለ አሁን አንቺ የምታሳልፊውን በአሁን ሰዓት እያሳለፈ ያለ ሰው አለና ለነዛ ኮንፈርሜሽን ለነዛ እርዳታ ነው ይሄ የሚሰጠውና ሁላችንም ያለፍነው ነው አይሲ አዜብልክስ ተናገሪ ማየት እንኳን አቅቷት ሰው ማልቀስ ነው ፈልጋ ማጥፋት የፈለገችበትም ሰዓት አለ ሪል ነው ፔኑ ኃይለኛ ነው የፈለግነው ለምን አልሆነም ከእግዚአብሔር ጋር የተጣላውበት ሰዓት ነበር እኔ ልጄ መጀመሪያ ዳያግኖሲስ ሳገኘው ከዛ በኋላ ግን አሁን ማርያምት እንዳለችው በሱ የተማርኩትን ፍቅር በሱ የተማርኩትን ኃይል ደግሞ ለማንም ላስረዳው ማልችለው መንገድ ነው እዛ ደረጃ ያደረፍኩና በቀላል ደረጃ የሚደርሳለም every single day ፍርሃት አለ አሁን ባደጉ ቁጥር ደግሞ እኔ ሞራላ ሼር ማድረገው ባደጉ ቁጥር ደግሞ ምን ይሆናል አንድ ነገር እኔ ላይ ቢሆን እናቱ ላይ አንድ ነገር ቢፈጠር ማን ነው እነዚህ ልጆች ቴክ ኬር የሚያደርገው ራሳቸውን ችለው የሚቀመጡ አይደሉም የኔ ልጅ በጣም ሲቪር ከሚሉት ዳያግኖስ ማያወራ ልጅ ነው የ19 ዓመት ልጅ ነው ምንድነው የሚሆነው ብዬ በጣም ማስብበት የምጨነቅበት ሰዓት ነው ያለው ግን በዛውም ልክ ደግሞ ከእግዚአብሔር ጋር ይሄንን ህይወት እንዴት አድርገን ነው የምንከፋፈለው ብለን የምንሄድበት ጀርኒ ስለሆነ ከነሱም የምንማርበትም ነው ግን ቀድመን ከተቀበልን ሲስተሙን ቅድም ማራማዊት እንዳለችው በኢንሹራንስም ይሁን በሶሻል ሰርቪስም ያሉትን ሰርቪሶች ለነዚህ ልጆች ቀድመን ካላደረግናቸው በስተቀር early intervention ጥቅሙን ብዙ የምናይበት መንገድ ስለሆነ ባካቸውን ችግሩ አለ ለቅሶ አለ ህመሙ አለ ያንን ይዛችሁ ለልጆቻችሁ ደግሞ ምን ያስፈልጋችኋል ብሎ ወጥቶ ማራማዊት እንዳለችው ጓደኛ እናጣለን ቤተሰብ እናጣለን ቸርች ላይ ቀበል ይችላል በስርዓቱ ምክንያቱም ሰው በፍርሃትም ባለማወቅም ሊሸሽ ይችላል አስረድተናቸው ከተቀበሉት ሰየው ቋንቋው ሳይገባቸው እንዴት ነው ቴክ ኬር ማድረገው ማለት ነው እኛ ማሳየት ግን ገና ለገና ግን ታቡ አለው ሼም አለው ብለን ልጆቻቸውን የምናረግ ከሆነ እኛ ካረቅናቸው ሌላውም ያረቃቸዋል ስለዚህ እኛ ከማንም በላይ ለነሱ አድቮኬት በመሆን መውጣት ያለብን የኛን ጥንካሬ ይዘን ከተንቀሳቀስን ሌላውም መቀበል አለበት እሰየው ብሎ የተቀበለ እሰየው ብለን እንቀበላለን ካልፈለጉ መንገዱ ጨርቅ አርግላችሁ ብለን ደግሞ እኛ መልቀቅ የምንችልበት ነውና እነዚህ ልጆች ላይ ለነሱ አድቮኬት ሆነ መውጣት ያለብን ነው አሁን እንዳልኩት እንግዲህ ቤተሰቦች አውርተናል በእኛ በኩል ባለውን ዳያግኖሲስም ከተገኘ በኋላ ደግሞ ቅድም ሁላችን እንደምለው ኤክስቴንደድ ፋሚሊ መፍጠር መቻል አለብን ኤክስቴንደድ ፋሚሊ ማለት ከኛ ውጭ ስንወጣ ልጆች ትምህርት ቤት ሲሄዱ እግዚአብሔር ብሎ እንደ ሄለን አይነት አስተማሪዎች ካጋጠመን ልጆቻችን ምክንያቱም በቤት ውስጥ ብቻ የምንረዳቸው ሳይሆን ከዶክተሮቻችንም ውጭ ደግሞ የሚቀጥለው ፋሚሊ ትምህርት ቤት ውስጥ ያሉት አስተማሪዎቻቸው እንዴት ይቀበሏቸዋል በምን አይነት መንገድ እንደ ልጆቻችን ሊረዱ ይችላሉ ቅድም ዶክተር ነትሲ ተናግራለች ልጆችን ከማጋጥ ይችላል እንዴት አምኜ ልውጣ የምንለው ብዙ ጥያቄዎች ይነሳሉና ትምህርት ቤት ላይ ደግሞ መሳተፍን ማወቅን ካወቅን አስተማሪዎቹ ጋርም ደግሞ የለን ሪሌሽንሺፕ ያስፈልጋልና አሁን ወደ ትምህርት ቤቱ ዓለም ስንሄድ ሄለን ወደ አንቺ ልምጣና አንድ ልጅ ስፔሻል ኤድ የሚባል ሜቢ ከሱ ልጀምርና ከዛ አንድ ላይ የምትጨምሪበት ትምህርት ቤት ሊከፋፈል ይችላል ክላሶቹ ይለያያሉና ስፔሻል ኤድም ደግሞ የተፈጠረው ለእንደኛ አይነት ልጆች ሊሆን የሚችል ያንን ሰርቪስ ሊያቀርብ የሚችል ግሩፕ ስለሆነ አንድ ስፔሻል ኤድ ምንድነው ብለን ልጀምርና ከዛ አንድ ልጅ ዳያግኖሲስ ኖሮት ሲመጣ ቅድም ዶክተር ነትሲ ነካርገዋለችም እዚህ ላይም አዜብም ነካርገዋለች የሌቭሎቹ ከዶክተር የመጣውን ዳያግኖሲስ ይዞ ብቻ ሳይሆን ትምህርት ቤቱም ደግሞ ያንን የራሳቸውን አሰስመንት ማድረግ ስላለባቸው ምን ይመስላል የሚለውን የትምህርት ቤት ጆርኒውን ደግሞ ካንቺ እንድንማረው ወደ አንቺ ልምጣ ኦኬ እሺ ቴንክ ዩ ዮፍታሄ ይሰማል አይደለ it's a little low so yeah ይሰማል to be louder so እንግዲህ እኔ I know የሜዲካሉን ዳያግኖሲስ ነፂ ተናግራዋለች እኔ እዛ ላይ ምንም ጨምረው ነገር የለኝም ግን ስፔሻል ኤድ
or ደግሞ special service የሚባሉት ምንድናቸው ማንስ ካቴጎራይዝ ያደርጋል እንዴት ነውስ ክላሱ classification የሚደረገው እንዴት ነው ፊት የሚያደርጉ within the 3 categories in the classroom የሚለውን ነገር ከማውራቴ በፊት ያው ይሄ is for education purpose ነው ነፂ እንዳለችው ለነማማር ስለሆነ አንድ ነገር ቤተሰቦች እንዲያውቁ የምፈልገው ትልቁ ነገር diagnosis ይዘን መጣን or ደግሞ diagnosis አንድ ቤተሰብ ይዞ መጣ medical diagnosis እንበለው ትምህርት ቤት diagnose ሳያረጋው medical diagnosis ይዘው ሲመጡ ያ diagnosis የሚያሳየው ከmedical point of view ነው like and trained የሆነ specifically trained የሆነ clinician or doctor symptom criteria on ይዞ ቅድም ነፂ እንዳለችው DSM ተጠቅሞ እንዴት assess evaluate አድርጎ diagnosis ሰጥቶት ያን diagnosis ይዞ ይመጣል እነዛ 3 ካቴጎሪዎች እሷ ያለችውን 3 ካቴጎሪዎች include አድርጎ like behavior difficulties with social interaction including repetitive behaviors ያለችውን ሁሉ include አድርገው assess አድርገው diagnose ሰጥተው ይዘውት የሚመጡ ነው in contrast ደግሞ ከትምህርት ቤት ጋር እንዴት ይለያዋል ምክንያቱም ይሄን ያነሳውበት ነገር አንዳንድ ቤተሰቦች diagnose ይዘው ሲመጡ ከሜዲካል ዶክተራቸው or medical institution automatically የሚያስቡት ልጄ diagnose ተደርጓል ለምንድን ነው ሁለተኛ diagnose የሚያስፈልገው already ዶክተሩ diagnose ካረጋው ለምን ትምህርት ቤቱ እንደገና ያየዋል ያ ልጅ የተለየ ስፔሻል መንገድ ውስጥ የሚሄድና ሌላ ነገር የሚደረግ ነው የሚመስላቸው እና ያንን ለማስረዳት የሁለቱን የሜዲካል diagnose ምንድነው educational diagnosis ደግሞ ምንድናቸው ክራይቴሪያዎቹ like አንድ ልጅ IEP eligible ለመሆን educational diagnose መደረግ አለበት in school basis ሰርቪሶቹንም ሪሲቭ ለማድረግ ማለት ነው ዶክተር ነፂ እንዳለችው እሱን ማድረጉ appropriate የሆኑ ሰርቪሶችን በትምህርት ቤት ውስጥ whether በጀነራል ኤዱኬሽንም ሆነ whether በማይልድ moderate or moderate severe ባለው ክላስሩም ውስጥ ሰፖርት እየተደረገ ኤጁኬሽኑን እንዲያገኝና more successful እንዲሆን ያረጋቸዋል ማለት ነው እነዛን ተማሪዎች so ልዩነቱ ምንድነው so medical diagnosis ከአንድ እንዳልኩት ከአንድ specifically trained ከሆነ clinician የሚመጣ diagnosis ነው in contrast ደግሞ educational diagnosis አንለውም እኛ correct ለማድረግ diagnosis ስኩሎች or school institution diagnosis ስለማይሰጡ ማለት ነው ምንድነው እነሱ የሚያደርጉት evaluation ነው የሚባለው evaluation or ደግሞ assessment ይባላል ማለት ነው assess ያደርጋሉ ይሄ assessment ደግሞ decide የሚደረገው በቲም ነው በአንድ individual person or professional በሆነ ሰው አይደለም ከተለያዩ multi disciplinary የሚመጡ የተለያዩ የስኩል ፕሮፌሽናል ሰዎች እንደ ቲም መተው አሰስ የሚያረጉት ነገር አንድ ላይ ኮሌክቲቭሊ ተጨምቆ እነሱ የሚሰጡት ውጤት እነሱ የሚሉት ነገር ነው IEP የሚለውን ነገር ሊፈጠር የሚችለው እና IEP eligibilityውንም የሚገልጸው ማለት ነው ለአንድ ልጅ እሱንም ደግሞ ስንል ቤተሰብን አንርሳ ቤተሰብ is also part of this team so we don't leave out the parents are most important in this team so they're important in making decision also in their children's life children's education life important ስለሆኑ እነሱ deciding factor ናቸው ማለት ነው for the IEP as a team there's nothing የሚደረግ እነሱ ሳያውቁት እነሱ ሳይፈርሙት እነሱ አዌር ሳያረጉ እነሱ አድቮኬት ሳያረጉ የሚፈረም የሚዘጋ ነገር የለም እና ይሄ ኤጁኬሽናል አሰስመንት ደግሞ ኳሊፋይ ለመሆን ስፔሻል ኤጁኬሽን ሰርቪሶቹን ለማግኘት ኳሊፋይ ለመሆን we have to use a federal and state protocols አሉ ያ ፕሮቶኮል ደግሞ አይዲያ or ደግሞ individual with disability education act ዶክተር ነፂም ገልጸዋለች እሱን ተጠቅመን ነው አሰስ የሚደረጉት አሰስ ደግሞ ሲደረጉ 13 የተለያዩ 13 ካቴጎሪ or ደግሞ ኮዶች አሉ ለምሳሌ በዛ
individual with disability education act ውስጥ 13 ካቴጎሪውን ፊት የሚያደርጉ ከሆነ ለስፔሻል ኒድ ሰርቪስ ኳሊፋይ ይሆናሉ ማለት ነው እነዚህ ልጆች autism አንዱ ነው ማለት ነው ከ13ቱ አንዱ autism ነው ማለት ነው እና by definition autism you know if it varies also from state to state assume let's keep that in mind so your medical ዋናው ነገር ምንድነው የሜዲካል diagnosis ይዞ መምጣት necessarily አንድን ልጅ special education services እንዲያገኙ eligible ያደርገዋል ማለት አይደለም so that's also the difference in order የሰርቪሶቹን ለማግኘት ስኩል የራሱን ቢያረግ ቤኔፊቱ greater ነው የሚሆነው የልጁን successfulness or የልጅቷን successfulness maximize እናረጋለን ማለት ነው ስለዚህ fundamental distinction medical diagnosis and educational assessment level assessment determine የሚደረገው ምን ያህል የልጁ learning impact አለው በዚህ country ላይ ምን ያህል impact አለው በሚለው ነገር ነውና at the end of the day decision የሚወድቀው family ላይ ነው family ደግሞ ይሄ understanding ካለው better advocate ሊሆን ይችላል ለልጆቻቸው የሁለቱን difference ካወቁ ማለት ነው ወይ በሜዲካል ሲስተሙ ይሄዳሉ ወይ በኤጁኬሽን ሲስተሙ ይሄዳሉ ወይም ደግሞ even greater ሁለቱንም አደባልቀው አንድ ላይ አያይዘው ጎንና ጎን መሄድ ይችላሉ ማለት ነው እና those are the differences የሁለቱ ልዩነት ስኩል እንዴት ነው አሰስመንት የሚያደርገው ሜዲካል ደግሞ እንዴት ነው ዳያግኖሲስ የሚሰጠው የሚለው coming back to ደግሞ special education ላልከው special education ምንድነው ብንል special education different ፕሮግራሞች ለተማሪዎች የሚሰጡበት different ፕሮግራሞች different service ለሚሰጥበት ሴቲንግ ነው እና ያም ደግሞ የሚሆነው under individual with disability education act ነው እሱ ደግሞ free education እና appropriate የሆነ education fulfill ስለሚያደርግ we have to go through that using yan criteria ማለት ነው አንዳንዴም ደግሞ special education separate setting ሊኖረው ይችላል or ደግሞ separate classroom ለምሳሌ ቅድም አዜብ እንዳለችው mild moderate ከሆነ ለምሳሌ ለየት ያለ ክላስሩም ሊኖራቸው ይችላል more ደግሞ severe ከሆነ ደግሞ more restrictive የሆነ ደግሞ ክላስሩም ሊኖራቸው ይችላል ማለት ነው ስለዚህ ይለያያል based on የልጆቻችን disability ማለት ነው የልጆቻችን need ይለያያል እንዴት accommodate እንደምናረጋቸው special education also ደግሞ በስፔሻል ኤጁኬሽን አንድ ልጅ እንዴት eligible ሊሆን ይችላል for special education ብለን ስናይ የአንድ ልጅ learning impact ሆኗል ወይ impacted ሆኗል ስንል ደግሞ በምንድነው impact የሆኑት within special education physically ነው impact የሆነው cognitively ነው impact የሆነው behaviorally ነው impact የሆነው ወይስ emotionally ነው impact የሆነው የሚለውን ነገር also we put that into consideration assessment ሲደረግ ይሄ ልጅ special education ላይ ፊት ያረጋል ወይ የሚለውን ነገር ስናይ ይሄን ሁሉ category cover አርጎ ነው oh now the kid is ready for IEP special education needs to come in ይባላል ማለት ነው እና special education ሲመጣ that's when case managers educational specialists SST team ነው የሚባለው student study team involve የሚያደርጉት ምክንያቱም by that time ልጁ legally bind ሆኗል ማለት ነው legally protected ሆኗል ስለዚህ ስኩል እንኳን ሰርቪስ ባይሰጠው ስኩል እንኳን ፕሌስመንቱን በስትክክል ባያረግ legally parent right አላቸው ማለት ነው ለምንድነው ያልሆነው ለምንድነው እርምጃ ያልተወሰደው ለምንድነው ይሄ ሰርቪስ ያልተሰጠው ብለው መጠየቅ ይችላሉ medical diagnosis ግን ብቻ ይዘው ሰርቪሱን ብቻ የሚወስዱ ከሆነ እና IEP ከሌላቸው legally protected አልሆኑም ማለት ነው
ምንም ዶክመንት የለም placed appropriate የሆነ ዶክመንት placed የሆነ የለም ለአንድ ልጅ ማለት ነው። ስለዚህ ስፔሻል ኤጁኬሽን ኪክን አያረግም or ደግሞ ስፔሻል ኤጁኬሽን ፕሌስ አይደረግም ለዛ ልጅ። ሶ ምንድን ናቸው እነዚህ ስፔሻል ካቴጎሪ or ደግሞ ኮድ for special need ያልናቸው ምንድን ናቸው? 13 ነው ያልናቸው። autism being one of them, learning disability ሁሉንም አልጠቅሰውም ያው on top of my head learning disability አለ። ይሄንን ሼር አደርግልሻለሁ እንድታዩ አንድ ጨምረውበታል። go ahead አሁን you can go through it like ሌላ ጊዜ ይሄንን more in detail ስለምንመጣበት ለዛሬ ታች አፕ ብቻ እንዲደረግ ብቻ ነውና you can okay go ahead. Yeah, so learning disability አለ, intellectual disability አለ, multiple disability አሉ, you know, emotional disturbance አለ. So all this list የሆኑት 14 የተለያዩ ካቴጎሪዎች ወይም ደግሞ ኮዶች ነው የሚባሉት under idea ሲታዩ then okay ይሄ ልጅ special education ፊት ያረጋል or ፊት ታረጋለች ስለዚህ let's implement the IEP ተብለው IEPI assessment ይጀመራል ማለት ነው። እና እንዳልኩትም ቅድም IEP ቲም ደግሞ made up of parents እና qualified የሆኑ ፕሮፌሽናሎች ናቸው determine የሚያደርጉት ማለት ነው eligibility for special education እና related የሆኑ ሰርቪሶች based on assessment report ማለት ነው የሚያቀርቡት። Yeah, so those are the 13 categories ናቸው። By the way, የረሳሁት so under federal and state regulation establishment eligibility criteria ከ3 እስከ 22 ላሉ እድሜ ላሉ ልጆች special education service ይሰጣል for all those age group ማለት ነው። so እነዛ ካቴጎሪዎች impaired ሆነዋል or ደግሞ ለአንድ ልጅ individual ላይ impact ያመጣሉ የነሱ education performance ላይ impact ያመጣሉ ሲባል special education or special need with accommodation implement ይደረጋል in the school basis ማለት ነው። እንዴት ነው ዶክተር አዜብ more ብላዋለች እኔ ደግሞ እንዴት ነው like educational placement ምንድን ነው እንዴትስ ነው place የምናደርገው የሚለውን ነገር ደግሞ for autism specifically ባወራ እሱ ከሆነ እሱን ጠይቀኸኛል አይደለ? Yes. Okay. ብዙ ስለተባለ እንዳልደጋግም ብዬ ነው ዶክተር ነፂ ብዙ ስላለችው so educational placement ምንድን ነው? educational placement ያለው within the IEP ነው እና ሪፈር የሚያደርገው ደግሞ ሴቲንጉን ነው where the student will be educated pretty much የት ነው አንድ ልጅ educationally appropriate በሆነ መንገድ ሰርቪሱንም ትምህርቱንም የሚያገኘው educate የሚሆንበት ማለት ነው። እና ብዙ ጊዜ ስኩል ዲስትሪክቶች ደግሞ legally obligation አለባቸው አንድን ተማሪ least restrictive በሆነ environment place ማድረግ አለባቸው እና within that earlier እንደተናገርኩት they will receive appropriate public education which is FAPA ይባላል within the district is free education, public education for the kids. Placementoቹ within the classroom ምን ይመስላሉ? For autism, like specifically ስለ autism ስላወራን for autistic kids ብንል መጀመሪያው ነገር የምለው understand ለማድረግ ምን አይነት placement exist ያደርጋል ምን አይነት placement አለ ብለን እንዲጠቅመንና understand ለማድረግ team discussion መኖር አለበት within the school setting ማለት ነው። አሁን ቀደም ያልኩት በእኔ ስራ ቦታ ባየው SSI ነው የሚባለው like you know SST a student study team ይባላል so it consists of ቀደም እንደጠራሁት including parents it consists of all those professionals within the school premises so once assessment is done
IEP መጣ ምንድነው place የሚደረገው? What is the classroom option, placement option for this kid? ብለን ካየን educational placemenቶች አራት አይነት አሉ። አንደኛው general education ነው። general education setting አንዳንድ ጊዜ inclusion እንለዋለን፣ አንዳንድ ጊዜ ደግሞ mainstreaming placement እንለዋለን። ምንድነው general education setting? ስቱደንቱ ሬጉላር ክላስሩም ይሄዳል ማለት ነው እና ሬጉላር የሆነ ኖርማል የሆነ ሬጉላር የሆነ ግሬድ appropriate grade level ኮርስ ይሰራል ከግሬድ level ፒሮቹ ጋር ጓደኞቹ ጋር ተማሪዎቹ ጋር ይሰራል ማለት ነው። ይሄንንም ደግሞ አንዳንዴ የምናደርገው because you don't want to be biased, because you want to maximize the opportunity of the student. አንዱን ተማሪ general education ውስጥ ከተነው እንዴት ነው perform የሚያደርገው? እንዴትስ like sensory overload ካለ for example እንዴትስ handle ያደርገዋል ብለን determine እንድናደርግ የሚያደርገን ይሄ ነው። general education hours ይሰጣል። ለምሳሌ ሲሰጥ አንድ educator or case specialist ከመሬት ተነስተን አይደለም ኦ 10 ሰዓት ይሄድ 2 ሰዓት ይሄድ የሚባለው ስፔሲፊክ የሆነ ኢቫሉዌሽን ዳታ ኮሌክሽን ይደረጋል። አንድ ልጅ ጀነራል ኤጁኬሽን ውስጥ ምን አይነት level course level work perform ያደርጋል behaviors emotionally socially የሚለውን ነገር ካየን በኋላ general education handle የሚያደርግ መስሎን ከታየ then we would say okay full-time general ed ብለን even with limited behavior increased የሆነ amount of general education time ይኖረዋል ማለት ነው with a little support which is very mild as ቀደም እንዳለችው sometimes it doesn't even consider like special ed. It's just like kind of like intervention. እና ደግሞ over time ልጆች over time IEP changes and over time ደግሞ progress changes. So placement might change as well. ቀጥሎ special education placement ነው። special education placement mild moderate የምንለው ነው ማለት ነው። severe አይደለም mild moderate ነው። በዚህ ሰዓት student with educational need ያለባቸው በጀነራል ኤጁኬሽን ሴቲንግ ሞር ሄልፕ ያስፈልጋቸዋል ማለት ነው። ሞር ሚት የማያደርጉት ነገር አለ ማለት ነው። ስለዚህ እነዚህን ልጆች ሞር ኮንትሮልድ የሆነ ሴቲንግ ክሬት ይደረግና ያ ክላስሩም ለነሱ ተፈጥሮ እዛ ክላስሩም ውስጥ ይመጣሉ። ለምሳሌ ጀን ኤድ ክላስሩም ከሄዱ ለተወሰነ ሰዓት ኢንክሉዥን ይደረጉና ለተወሰነ ሰዓት ደግሞ ፑል አውት ኦር ደግሞ ፑሽ አውት የሚባል ነገር አለ። በዛን ሰዓት ያንን ልጅ ቻንስ አንድ ኤጁኬተር ቻንስ ይኖረዋል ማለት ነው ዋን ከዛ ተማሪ ጋር ለመስራት። ይሄ ምን ያደርጋል? frequently it increases their success. So አንድ grade level ላይ or ደግሞ targeted የሆነ subject area ላይ ፎከስ አድርገን ያንን individual ያንን student help እናደርጋለን ማለት ነው where there is less distraction, where there is more focus. So we pull them out and then sometimes within that we push them out. By the way, resource room ይሉታል አንዳንድ አስተማሪዎች resource room. Oh, like inclusion time ይሄዳሉ and then resource room ይሄዳሉ ማለት ነው half of the time based on what their IEP is saying. Sometimes demo the opposite. Instead of like pulling them out, you support them by going to them, or demo you provide them what we call supplemental support, which is you will have someone who will go there and support them based on what they need within the general ed inclusion time. So that's a special ed, mild, moderate. The third one is self-contained educational placement. Ihe moderate, severe no. So now the individual is or the student is in a self-contained classroom, meaning like 100% ka general education classroom remove ተደርጓል ማለት ነው። ምንም general education or inclusion time የለም።
ለምንድነው እንደዛ የሚሆንበት? አንዳንድ ጊዜ maybe behavior ቀደማዜ እንዳለችው behavior intervene ሊያደርግ ይችላል. When behavior intervenes, it prevents them from learning. It can be like sensory overload. Maybe there's too many things going on in that classroom. And it's not a best setting for the student to gain education or demo to be successful in that environment. So ስለዚህ more self-contained የሆነ placement ያስፈልጋቸዋል ማለት ነው. And then within that time demo, more self-contained classroom ሲሆን, there is a higher chance working for the educator to work with a small group, you know, giving them one-on-one attention, you know, in a more controlled setting ማለት ነው, either for the special ed teacher or any service giver that would come. So in a way, it's like a win-win. They get the best. የመጨረሻ out of district placement ነው የሚባለው. out of district placement በጣም carefully consider የሚደረግ decision ነው, because it's completely different than the ከሶስቱ ከጠቀስናቸው completely different ነው በጣም. It's very, very different. So when we go to that, it's like it can be because the kid might have like a very severe aggressive behavior ሊሆን ይችላል. Within that, they might be very, very low functional. It might be like maybe like emotional disturbance, trauma ሊኖር ይችላል. So all the factors of the factors that we know of the kids can place them out of district placement ማለት ነው. So those are the four types of placements that educators or school look at in order to determine what is right for a student or for an individual to make the placement, the appropriate placement, educational placement, I would say that. Thank you very much ሄሉዬ, በጣም ነው በደንብ ዲቴል የገባሽው። ይሄኛውን ራሱን የቻለ ፕሮግራም ይዘን እንመጣላችኋለን ሜቢ ፌብሩዋሪ ላይ። እንደዚህ ፕሌስመንቱ ምን ይመስላል፣ እንዴት ነው ከአይፒዩ ጋር ተገናኝቶ በምን አይነት አድቮኬሲ ነው የሚነውን ዛሬ ሁሉንም ከቨር ማድረግ ስለማንችል ነካ እያደረግን እንሄድላችሁና ራሱን የቻለ ዲቴይልድ የሆነ ስትራግልም ስትሬንግዝም ያለበትን ትምህርት ቤትን መቀበል የምንችልበትንም ትምህርት ቤትንም ደግሞ መጋፋት የሚኖርብን ሰዓቶች ይኖራሉና እሱን በስርዓቱ ጥያቄውም ስለሚመጣ ነካ አድርገን እንድነካችሁልን ነውና እንደ ሄለን አይነት አስተማሪዎች ካሉን እሰየው እግዚአብሔር ይመስገን ብለን እንቀበላለን። አንዳንዴ ደግሞ አንፎርቹኔትሊ ይሄን ብቻ ነካ አድርጌ ትምህርት ቤቶች ቤዝድ ኦን ባጀት ስለሆነ አንዳንዴ ልጆቻችንን የሚያዋቸው ፕሌስመንቱን ትክክል ላያደርጉልን የሚችሉትም ነገሮችም ስላሉ ያንን ሞር ኢንዲቴል እንገባበታለን። እንግዲህ አንዳንድ እስኪ አንድ ሁለት ጥያቄ ልውሰድና ከዛ ወደ ዶክተር ነትሲ ሄዳለሁ ከይቅርታ ጋር። is special need class curriculum different from general class ይላል። I think in ባጭሩን ሄሉ መመለስ ትችያለሽ። I want to say yes, ግን ያው depend also እንትኑን እሱ መመለስ ትፈልጊያለሽ ሄሉ ባጭሩ? Sure. Yeah, so they're totally different curriculum because special education it also goes hand in hand with their placement. So a kid might have a chance doing both curriculums, like the special ed need classrooms curriculum as well as the gen ed curriculums. But we frequently like collect data and frequently report their progresses. Report ስለምናደርግ each time change ያደርጋል ፕሮግረሳቸው ማለት ነው። ካሪኩለሙ በዛው ልክ ሙቭ አፕ ልናረጋቸው እንችላለን፣ ሙቭ ዳውን ልናረጋቸው እንችላለን። ምክንያቱም የነሱን ሌቨል አይተን አሰስ ኢንአፕሮፕሪየት የሆነ አሰስመንት አይሰጣቸውም ለነሱ። እነሱ መስራት በሚችሉበት ሌቭል ነው እኛ ሚት የምናረጋቸው። ከዛ ለምን አይፒዩም ክሬት የሚደረገው በእነሱ ሌቭል ስለሆነ ፕሪቲ ማች
their curriculum is consist of የራሳቸው goal and IEP within the school district curriculum. Thank you, Helly. Thank you, Gannat. አንድ ጊዜ ተጨማሪ መስጠት ፈልጋለሁ። ይሄ ከስቴት ስቴት በጣም ይለያያል። ጠያቂው ምን ሊጠይቅ እንደፈለገ I don't know. በሜሪላንድ ስቴት ከሆነ the curriculum is the same. If the child is mild and is in a gen ed, he will get accommodation for the curriculum. If it is in the special education setting, the curriculum is modified. Is that what they're thinking? ድሮ ምን ነበረ የስፔሻል ኒድስ ተማሪዎች የራሳቸው የቻለ ካሪኩለም ለሂሳብም ለሁሉም ትምህርት ነበር። አሁን ግን it's not like that በሜሪላንድ በቨርጂኒያ በዲሲ it's the same curriculum gets modified to the child's level. I don't know ጥያቄው ያንን ሊሉ ከፈለጉ ብለው ከሆነ ግን ማን ነው ሄለን ያለችው ትክክል ነው። just የሰዎቹን አካሄድ ስለገባኝ ነው። yes Can I add on that? You have to ልጨምርበት? Sure, ጨምሪ. So as if she's right, and ለዛም ነው ያልኩት depending on ከስቴት ስቴት ይለያያል። አሁን ለምሳሌ በእኔ ስቴት የራሱ special need curriculum አለ, and then within that curriculum አንድ ተማሪ አሰስ ካደረገ በኋላ የቱ ጋር እንዳለ ታውቃለህ። within that ደግሞ የጻፍካቸው ጎሎች አሉ within that goals. So pretty much ለምሳሌ simple example list mild moderate የሚሄድ አንድ ተማሪ ሁለት ነገር ነው የሚሰራው። ጃኔድ በሄደ ጊዜ ጃኔድ የሚሰሩትን ኮርስ level ይሰራል, you know, because that's their grade appropriate. second ከሆነ second grade level course ይሰራል። ሪሶርስ ሩም ደግሞ ሲመጣ or ስትመጣ modify እናደርግላቸዋለን። ለምሳሌ መስራት ከቻሉ perfect, we push them even more and challenge እናደርጋቸዋለን ከፍ እያሉ እንዲሄዱ። ለዛም ነው ፕሮግሬሳቸውን ትራክ የምናደርገው, because IEP can change over time. It's not permanent የሆነ ነገር አይደለም, it changes. So because of that ትራክ እናደርጋለን ፕሮግሬሳቸውን። ይዘው የሚመጡትን ከጀን ኤድ ይዘው የሚመጡትን ወርክ ግን meet ካላደረጉ based on their level where they're at, we modify the work. modify ይሆናል ማለት ነው። within the gen ed ደግሞ ያ ካሪኩለማቸው ሆኖ አይፒያቸው ላይ ተጽፎ ለምሳሌ they might have simple goals. It can be like brushing their hair or washing you know, their face or brushing their teeth. That can be something like a parent, for example, expressed for their child to meet as a goal. So hand in hand, school curriculum ያንንም IEP ላይ አገናኝተህ hand in hand you would work with them ማለት ነው, because that's also something that they need to achieve in order to like basic skill life ማለት ነው. They learn like basic skill life things. So like it goes hand in hand. It depends on the placement. ለአንዳንድ ስቴቶች they just do the general education work, but as they come to their placement classroom, modify ይደረግላቸዋል based on their need and support. Yeah. Thank you ገነት ቨርጂኒያ ነኝ ብላለች። በኋላ ላይ መጨረሻ ላይ አዜብ እንዲያውም ቅርብሽ ነው ያለችው እዛም። ስለዚህ የእሷንም ኢንፎርሜሽን ሊያም ደግሞ ሊያየም ያው በሰርግ ምክንያት ጆይን አላደረገችንም ይሄኛውን እንጂ እዛ ላይ ጻፈችዋለች። students in self-contained setting can have inclusion time with their non-disabled peers. This could be during academics, special art, music and PE, recess, lunch and portion of academic. IEP should be individualized to the needs of each student ብላለች። more IEP ራሱን የቻለ ፕሮግራም ይዘንላችሁ ስለምንቀርብ እንመልስላችኋለን ማለት ነው። ገነት ቨርጂኒያ ስለሆንሽ more close information ይኖርሻል። ጌቲ የጠየቀው ጥያቄ አለ። is there any one of you interested to share your contact to be reached out for emotional support to parents who are struggling with the situation? Definitely. እኔንም አዜብንም ኮንታክት ማድረግ ትችላለህ። በዚህ ላይ ደግሞ እዚህ ጋር ካየህ ሊያ የሁላችንም እናት የምንላት ነች። እሷም ደግሞ በብዙ ነገር ሰፖርት አድርጋ እኔንም በጣም የጠቀመችኝ እህታችን ስለሆነች ከአንተ ኮሜንት በላይ ሊያ ስዩም የሚለውን ካገኘህ በየስቴቱ ያዘጋጀችው የተለያዩ የፓረንት ግሩፖች ሰፖርት ግሩፖች እንደ አዜብም አዜብ ቨርጂኒያ ዲሲ ነው የምትከበር የምታደርጊው አንቺ? ዲሲ ሜሪላንድ ቨርጂኒያ
ዲሲ ሜሪላንድ ቨርጂኒያ በየቦታው አሉ ለምሳሌ ማራማዊት እና ሄለን ሳንዲያጎ አካባቢ እና የት እንዳለ ሐላቅም ጌት ያለ ለዚህ ነው ቅድም የጠየቁት ያላችሁበትን ቦታ ከተናገራችሁ ኮሜንታችሁን አይተን ማች እናረጋችኋለን ከሊያ ጋር አብዛኛውን እሷ ነች ይሄንን የምትሰራውና ሊያንም ቴንክ ዩ ማለት ፈልጋለሁ አጠገባችን ባትሆንም እዚህ ብዙ ነገር ለኔም የጠቀመችኝ እህቴ ስለሆነች ብዙ ኢንፎርሜሽኖች አሉ አንድ ሞር ጥያቄ ልውሰድና ወደ ዶክተር ነትሲ ሄዳለሁ ሌሎቹም ማንሳት ካልቻልኩ ይሉንም ማለት ነው አይ ነው ስዊዘርላንድ ያላችሁ እንግዲህ ሜቢ ከሊያ ጋርም እየተነጋገርን ምን አይነት ሰፖርት ሲስተም ኮንታክት እንዳለ ማየት እንችላለን አንድ ጥያቄ ያየሁት ነበር ቅድም ሳሮን የጠየቀችው አለ ሜቢ አዜ ወደ አንቺ ልምጣና ይሄንን ቅድም አይ ቲንክ በአይፒም ላይ በሌላ መመለስ የሚቻል ነውና ጀማር ልጅ እንደ ዴይ ስንት ሰዓት ነው መሄድ ያለበት እንግዲህ አይ ቲንክ አዲስ ዳያግኖሲስ ይመስለኛል ጥያቄ ከገባኝ ሳሮን በስርዓቱ አዲስ ሲጀምሩ ከዳያግኖሲስ ጋር የተለያየ ይሆናል ወይም ኒዳቸው ሰፖርታቸው ሲቪር ወይም ደግሞ ቅድም እንዳልነው ሞዴሬት በሚለው መሄድ እንችላለንና ለልጆች ስንት ጊዜ ሲጀምሩ ሰፖርቱን ሲደረግ አዜባ ዳንቺ ልምጣና is there I don't think ኒዳቸው ስለሚሆን እሱ ወዳንቺ ልምጣ አሁን እንግዲህ ልጁ ከ0 እስከ 3 ነው ከ3 እስከ 5 ነው ከ5 በላይ ነው ይሄንን አናውቅም ግን በአጠቃላይው ለሚሰማው ሰው ለመናገር ከ0 እስከ 3 ዓመት ላለ ልጅ early intervention የሚሰጠው በካውንቲው በሚኖሩበት ካውንቲ so early intervention አሁን የኛ infant and toddler ይባላል ቨርጂኒያ infant and toddler ይባላል ዲሲ strong start ይባላል እነዚህ ሶስቱም ጋር በጉግል ካውንቲያችሁ ውስጥ early intervention ብላችሁ ጉግል ብታረጉ ስልኩን ታገኛላችሁ ጉግል በጣም ቀላል then you call them ልጆቻችሁን 15 ቀን እስከ ወር በላይ ይቀጥሯችሁና መተው እቤታችሁ ነው ልጆችን አሰስ የሚያደርጉት አሰስ አድርገው አሁን አዲስ የመጣው ፋሽን ኢንሹራንሳችሁ ይክፈል የሚባል መጥቷል ድሮ ነፃ ነበር ቨርጂኒያ ኢንሹራንሳችሁ ይክፈል ነው ሜሪላንድ አላሉም አፋውጥተው ግን ለልጁ ሳይሆን ኢንተርቬንሽኑን ምን ሰጠው ለወላጅ ነው ማለት ጀምረዋል ለወላጅ ምን እንደሚያደርግ እናሳየን ልጁን አሰስ አድርገን ይሄ ኦልሞስት ኔሽን ዋይድ እየተካሄደ ነው ያለው ድሮ ግን እቤታችሁ አሁንም አንዳንድ ስቴቶች ካላችሁ እቤታችሁ መተው በሳምንት አንድ ቀን ወይም በሳምንት 2 ቀን ለልጃችሁ ስፒች የሚሆን የሚያስፈልገው ኦኩፔሽናል ቴራፒውን የሚያስፈልገው ወይም ሶሻል ስኪልስ ወይም የላንጉዌጅ ችግርም ካለው በዛ አካባቢ ሄልፕ ይሰጥ ነበር ዛት እስከ 3 ዓመት በታች ላሉ ልጆቻችሁ ግን ከ3 እስከ 5 ዓመት ላሉ ልጆች አሁንም ኢትዲፔንድ ልጃችሁ ሰቪር የሆነ ልጅ ከሆነ በሜሪላንድ ዲሲ ቨርጂኒያ ቀኑ ሙሉ ነው ጠዋት 9 o'clock ሄዶ እስከ 3 o'clock ነው ሰርቪሱ ያለው በገቨርንመንት ደረጃ ማይልድ ከሆነ ግማሽ ቀን ደግሞ ነው he can go in the general preschool ውስጥ መግባት ይቻላል ከተባለ የስፔሻል ኤጁኬሽን አስተማሪ በሳምንት 2 ቀን ለ45 ደቂቃ መጥቶ እንዲያየው ስፒች ቴራፒስት አንድ ቀን መታ እንድታየው ኦኩፔሽናል ቴራፒስት አንድ ቀን መታ እንድታየው ይሄንንም አይፒ ላይ ፋይት አድርጋችሁ የምታገኙት ነው የሰዓቱ ልክ ግን ይሄ ኦፕሽን አላችሁ ልጃችሁ ማይልድ ከሆነና ፕሪስኩል የሚሄድ ከሆነ ማለት እናንተ ከፍላችሁ ፕሪስኩል አስገበታችሁት ከሆነ መጥቶ ካውንቲው ሰርቪስ ፕሪስኩል ውስጥ ይሰጣል በእነዚህ ሰዓቶች ልጃችሁ ከ5 ዓመት በላይ ከሆነ ያው ስፔሻል ኤጁኬሽን ፕሮግራም ውስጥ በካውንቲ ፕሮግራም ይገባል ከጠዋት እስከ 3 or እስከ 4 o'clock ክላስ ይኖረዋል ማለት ነው አይ ልጄ ከ3 እስከ 5 ነው I don't want him to be in the county program ካላችሁ nowadays ABA ፕሮግራሞች አሉ ክሊኒኮች you can drop your child in the morning there and pick him up at 3 o'clock ማለት ነው ስለዚህ ወሳኙ ወላጅ ነው የሚሆነው እና ትምህርት ቤቱ ደግሞ ይሄድ ካላችሁ የቱ ጋር ነው የሚመደበው ይሄ ልጅ ከሶስቱ ፕሮግራሞች የቱ ጋር ይግባ የሚለው ከ3 እስከ 5 ላሉ ልጆች ግን በትክክለኛ ABA ሰርቪስ ከሆነ ሰቪር ለሆነ ልጅ እስከ 25 ሰዓት ከዛም በላይ ሊሆን ይችላል ABA ሰርቪስ ለልጁ የሚያስፈልገው ማይልድ ከሆነ ደግሞ 10 ሰዓት በሳምንት ሊበቃው ይችላል ስለዚህ የልጁ ያለበት ሁኔታ between 10 hours to 40 hours ከወላጅና BCBA አብሮ የሚወስነው ይሆናል ማለት ነው ለABA ሰርቪስ Thank you more እንዳልኩት እንግዲህ አይፒ ላይ more እንትላለን ማራማዊት ድሮፕ ማድረግ ስላለባት እሷን መጨረሻ ቃል ልስጣትና እኛ ምንቀጥለውን እንጨርስበታለን ማራማዊት ወዳንቺ ልምጣና በጣም ቴንክ ዩ እዚህም እንትን ስላለሽ እንትንም ስላለብሽ ይገባኛልና
ከመሄድሽ በፊት የምትናገሪው ነገር ካለ መጨመር የምትፈልጊውን ተናግረሽ በሚቀጥለው ፕሮግራም እናገኝሻለን ማለት ነው። ኦኬ ከይቅርታ ጋር እንግዲህ ያለ early drop off ላደርግ ነው። ማይግሬን ስላለኝ አልቻልኩም። ለዛ ነው ካሜራውን እያጠፋሁት የነበረው። apologize to everyone። የፕሮግራም ሳልጨርስ ስለምወጣ ቅድም ልናገር የነበረውን couple more things ማውራት ፈልጋለሁ። አንደኛውንም one of the reasons ይህን ፕሮግራም ስንጀምር awareness reach out ለማድረግ ህዝቡን ለማነቃቃት ወላጆችን እውነት ለመናገር ከሆነ በብዛት ይህን የምናወራበት ምክንያት autism እንደሆነ አላውቅም የሚለውን መስማት ስለማንፈልግ ነው። ምክንያቱም diagnosis rate አሁን ቅድም ዶክተር ነፂ እንደተናገረችው በጣም ሃይ ሆኗል። it's 1 in 36 1 in 36 ማለት እንግዲህ ቤት ውስጥ አሁን 18 ሰዎች አይደለም እኛ ቤት ውስጥ እዚህ right now ሌላ ፋሚሊ ከመጣ ከኛ ልጅ ሌላም ልጅ ሊመጣ ይችላል ማለት ሁለተኛ ዳያግኖሲስ ያለ ማለት ነው። ሬቱ በጣም እየጨመረ ነው። በኢትዮጵያውያን በኤርትራውያን በእኛ ኮሚኒቲ ውስጥ በጣም እየጨመረ ነው እና ትንሽ መገንዘብ አለብን፣ መንቃት አለብን። በጄኔሬሽን ላይ የመጣ ችግር ይሄ በእኔ ቤት ብቻ የመጣ አይደለም፣ በጎረቤት ብቻ የመጣ ችግር አይደለም እና ሪሊ ኢትዮጵያውያን as a community ኤርትራውያን as a community East Africans as a community ማሰብ ያለብን ነገር ነው። how do we move forward as a society? How do we move forward as a community? እንዴት ነው ቤተሰቦቻችን ልጆቻችን ሰፖርት የምናደርገው? 1 in 36 ማለት ከመቶ ሰው ውስጥ 3 ልጆች autism አላቸው ማለት ነው። እያደጉ ነው። ከመቶ 3ቱ right now autism ኖሯቸው እያደጉ ነው ማለት ነው። which means possibly the way statistics is going and stats on it በ20 ዓመት ውስጥ 300% ጨመረ ማለት በሚቀጥለው ዓመት potentially this diagnosis could also increase a lot more than what it is right now. So 1 in 36 2020 ላይ ከሆነ 2023 2024 like we can probably get to 1 in 18 right now. Sadly diagnosed ከሚደረጉ መቶ አይደለም diagnosed ከሚደረጉ 100 ወንዶች ውስጥ 1 in 36 autism አለበት። diagnosed ከሚደረጉት ውስጥ ደግሞ over half of them ኢትዮጵያውያን እየሆኑ ነው እና ዶክተር ነፂ በኋላ maybe she might go over it. I want to mention this. የራሳችንም ዶክተሮችና ፕሮፌሽናል ሰፖርት የሚያደርጉን ሰዎች ኖቲስ አድርገውት mention አድርገውታል. We are noticing a lot of Ethiopian patients. We're noticing a lot of Ethiopian families. What is going on? What's going on? እኛ በዳይታችን በምግባችን ልንናገረው የምንችለው መልስ የለንም። ግን እኛ የምናየው ወላጆች ያየንበት ያለነው አሁን ያለንበት ችግር ያየነው ወላጆች ወደፊት ልትመጡ ለምትችሉ ወላጆች ለማንቃት ነው። Dr. Netsy, she has a very big program that she's running. እሷም ታወራለች በኋላ I don't want to speak for her. ግን እኔ ልጄ የእሷ ፔሽንት ነው ማለት የፋንክሽናል ሜዲሲን ዌስተርን ሜዲሲን ሁለቱንም ነው ይዘን እየሄድን ያለ ነው። ከእምነት ጋር አብረን ያገናኘን ሁሉንም። ስለዚህ በጸሎትም በጠበልም በእምነትም አለንበት። በዌስተርን ሜዲሲን ከዶክተሮች ጋር በመሄድ የሚያስፈልገው ሜዲኬሽን ሳይሆን በቴራፒ ስፒች ኦኪፔሽናል ቅድም እንደተናገርኩት እኔና ባለቤቴ በመማር ፍሎር ታይም ቴራፒ 18 ወር የተማርነው እኔና ባለቤቴ ምን ማድረግ እንደምንችል ከልጃችን ጋር። ከዛ በተረፈ ደግሞ አውት-ፓኬት እየከፈለን የምናደርጋቸው እንትኖች አሉ፣ ፕሮግራሞች አሉ። where ሚውዚክ ቴራፒ አለ፣ ስዊም ቴራፒ አለ፣ ሆርስ ቴራፒ አለ። የኛ ልጆች ከዶሮ ጋር ሲሆኑ፣ ከፈረስ ጋር ሲሆኑ፣ ከእንስሶች ጋር ሲሆኑ በጣም ልዩ የሆነ ቴራፒቲክ ፊሊንግ የሚሰጣቸው ነገር አለ፣ ጥቅም አለ፣ ቤኔፊትም ይታይበታል። እና አዲሽናሊ እነኝህን የምናደርጋቸው ትሪትመንቶች አሉና Dr. Netsy, she'll talk about it. ABA is the other one that we use, which is advanced behavioral analysis የሚባል የቴራፒ አይነት አለ። አዜ ከቨር የምታደርገውና ሁሉንም ባላንስ አድርገን ነው የምንይዘው። የዶክተር ነፂ አፕሮች የፋንክሽናል ሜዲሲን ለእኔና ለባለቤቴና ለልጃችን በጣም ጠቅሞናል። in addition to occupational speech and ABA ቴራፒ ከምንላቸው በላይ ደግሞ ከተገኘው ትሪትመንት አፕሮች ካደረግነው ትሪትመንት አንዱ ፋንክሽናል ሜዲሲን ማለት ዳየት ሆሊስቲክ ማለት ነው። ልጃችንን in a full circle አየ ነው as a human being ብቻ ሳይሆን እሱ ምን ያስፈልገዋል፣ በመድኃኒትም ይሁን በዌስተርን ሜዲሲን ይሁን በስፒሪቹዋል ጋይዳንስ ይሁን በምን መንገድ ይሄ ልጅ ልረዳው እንችላለን በሚለው መሰረት እኛ we're the lucky parents. ዶክተር ነፂ ኤግዚስት በማድረጓ we're very very lucky family. ምክንያቱም የኛ ልጅ የዛሬ 5 ዓመት የዛሬ 10 ዓመት ዳያግኖስ ቢደረግ ነው ይሄ ሪሶርስ አልነበረ። I don't even want to think በምን መንገድ ልንሄድ እንችል ነበር፣ ከየት እናመጣው ነበር ይሄን እውቀቱን? I don't know how we would have. But hearing and following her guidance, dietary changes, environmental changes, lifestyle changes, simple things በመጨመር በመቀነስ
ላይፍን ሲምፕሊፋይ በማድረግ ኤንቫይሮንመንቱን እሱ ሲምፕሊፋይ ማድረግ የኛ ልጆች በጣም ኦቨርሎድድ ናቸው ከሚለብሱት ልብስ ጀምሮ ከሚበሉት ምግብ ጀምሮ ኤንቫይሮንመንታቸውን ከምንሰጠው ጀምሮ ያደግንበት ኤንቫይሮንመንት አይደለም ምን ያደግኩበት አይደለም የምንበላው ምግብ ፌክ ነው በጣም ብዙ ፕሮሰስድ ምግብ ነው የምንበላው ብዙ ከለሪንግ ብዙ አርቲፊሻል ከለሪንግ ብዙ ኬሚካል ያለው ምግብ ነው የምንበላው እና from addressing diet ውስጥ እነኚህ ነገሮች በማስተካከል more natural holistic የሆነ approach በመስጠት ከምግብ ጋር ቢሄቪየራቸውን ቻሌንጅ ያለባትን በቴራፒ በማገዝ የስፒች ቻሌንጁን በስፒች ቴራፒ የሰውነትና የእንቅስቃሴ ቻሌንጃቸው በኦኩፔሽናል ቴራፒ የቢሄቪየራል ቻሌንጃቸውንም ከዳይት ጋር በተያያዘ የኦቲዝም ችግር ዶክተር ነፂ ከዚህ በፊት ማውጣታለች የኢንፍላሜሽን ችግር ነው ያንን ኢንፍላሜሽን በመቀነስ how to better approach it ሆሊስቲክ በሆነ አፕሮች ልጆቻችንን መርዳት እንችላለን እና እኛ እየወጣን እዚህ የምናወራበት ምክንያት ከኛ በኋላ ለምትመጡ ወላጆች መንገድ እንዳለም እንድታውቁት what to look for the warning signs የዶክተር ነፂ ብዙ የምታመጣቸው ኤጁኬሽናል የሆኑ እንትኖች አሉ on top of that ደግሞ እኛም ባለፈው ዲስከቨር እንዳደረግነው የሲዲሲ ጋይድላይን አሉ ሪሰርች አድርጉት ልጆቻችን ወልደን መቀመጥና ማቀፍ ብቻ አይደለም we really have to research አሁን ምን እንደሆነ ዴቨሎፕመንታል ማይልስቶን ምን እንደሆነ ከሰው መስማት የለብንም ራሳችን ማወቅ አለብን ዶክተር ጋር ስንሄድ ሰርፕራይዝ ዳንሁን let us be informed ዶክተሮቻችን ልጆቻችንን የሚያግዙት እነኚህ ሰፖርት ሲስተም ያለን ቴራፒስቶቹም የተለያዩ አስተማሪዎቹም በተለይ ስኩል ዲስትሪክቱ ብዙ ሰፖርት የምታገኙት እናንተ ኢንፎርምድ ሆናችሁ ወላጅ ስለ ልጃችን በደንብ አውቀን ስንገባ ማለት ጥርጣሬ መኖር የለበትም አስተማሪ ስለ ልጄ ሲነግረኝ እንዴ እንደዚህ ያደርጋል እንዴ ልጄ መጠራጠር የለብንም I have to be ahead ልክ እኛ ቀድመን ስንገኝ ይሄ በጣም የነቃ ቤተሰብ ነው ይሄ ልጅ ብዙ ተስፋ አለው የፈለገ ቻሌንጅ ያለው ልጅ ቢኖራችሁ እናንተ ነቅታችሁ ቀድማችሁ ከተገኛችሁ no one can fight you no one can push you back because you're his first or her first line of advocacy እናንተ ናችሁ ቋሚ ተጠሪ ሆናችሁ የምትቆሙላችሁ እና ወደን አይደለም የቤታችንን ገመና ያወጣን እዚህ የምናወራላችሁ እናንተ ጠንክራችሁ ይሄ ደከመ ሶሳይቲያችንን አሁን በዚህ በአውቲዝም ችግር ኤፒደሚክ ነው ዶክተር ነፂ ተናግረዋለች ቅድም it is truly an epidemic የዛሬ 20 ዓመት ኤድስ ነበር ኢትዮጵያ ውስጥ ትልቅ ኤፒደሚክ ተብሎ የሚወራ ነበር አሁን these are the problems we have so we have to be in front of it we cannot say we don't know about it we cannot say we haven't heard about it በሚቻለው መንገድ ያው አዜብም እንዳደረገችው የእንግሊዘኛውን በጉግል ትራንስሌት አድርገው ሁሉ አመጣችሁ to a point where መናገር ማስረዳት መቻል አለብን ማሳለፍ ኢንፎርሜሽን መንገር አለብን so I'm glad we were able to do this በጣም ይቅርታ ድሮፕ ኦፍ ስላደረኩኝ 10 ጊዜ ካሜራዬን ማጥፋቱን ላይቱን ማየት ስላልቻልኩ ተከበደኝ ነው እና በጣም አመሰግናችኋለሁኝ please share and በፊት ያው ሶሪ ኢንተርናሽናል ቀድመሽ ተጣሻው ትምርቱንም እየወሰድሽ ስለሆነ ዶክተር ነፂን thank you I want to say something about that yes so ዶክተር ነፂ የራሷን ክሊኒክ እስክትጀምር ድረስ she started a class እና በወር አንዴ በየሳምንቱ ነው ክላስ ያላት የራሷ ፕላትፎርም አላት ዌብሳይት ላይ ታገኛላችሁ ያምና ይሄ አድቨርታይዚንግ አይደለም ለኔ የሰጠኝን ቤኔፊት ለመናገር ነው ልጃችን የሷ ፔሸንት የሆነ የዛሬ ዓመት ጀምሮ ነው እሷ ጋር እንደሰማሁኝ ነው ዶክተር ነፂ ትባላለች እንደዚህ ምሰራተኛ ተብሎ ሲሰማ ነው ሄጄ ተመዘገብነውና ልጃችን እሷ ጋር መሄድ ጀመረው የግሉተን ፍሪ ዳየት ዴሪ ፍሪ ዳየት ሶይ ማውጣት እንቁላል ማውጣት ሬጉላር ይሄ የጋት ብሬን ፕሮቶኮል የሚባለውን ሰውነታችን ውስጥ ያለውን ኢንፍላሜሽን ሂል ስናደርግ የሰውነታችን ውስጥ ያለው ኢንፍላሜሽን ወይም ሰውነት ውስጥ ያለው ኢሪቴሽን ነው ጭንቅላታችን ኢሪቴት የሚያደርገው የምንበላው ምግብ ለምሳሌ ስኳር በሽተኛ የሆነ ሰው የሚበላው ምግብ ነው ስኳሩን ኤሌቬት የሚያደርገው አይደለም ልክ እንደዛ ብላችሁ አስቡት እስቲ ልጆቻቸው የሚበሉት የሚጠጡት አካባቢያቸው ያለው የሚሰሙት ማለት በአይናቸው ኮንሱም የሚያደርጉት በጆሮአቸው የሚሰሙት ሰውነታቸውን የሚነካው የሚበሉት ሁሉ ነገር ሰውነታቸው ውስጥ ኢንፍላሜሽን ሊያመጣ ይችላል ያንን ኢንፍላሜሽን በምን መንገድ ነው ፋይት የምናደርገው ብዙ መንገድ አለ ዲቶክስ ማድረግ አለ ምግብ መቀየር አለ ልብስ በመቀየር ብዙ ኢንቫይሮንመንታል ያንን ዶክተር ነፂ በተለያየ እንዴት ነው አንደርስታንድ በምናደርግበት መንገድ በራሳችን ቋንቋ በአማርኛ ነው የምታስተምረን ያለችው በጣም ቫልዩብል ስለሆነ የሷ ትምህርት ስፒከር ፎን ላይ አድርጌ ቤተሰብ ውስጥ ቤት ውስጥ ያለ ሰው ሁሉ get off your phone what you doing you have to listen to this ያልኩ ነው I play it on loud ምክንያቱም ለኔ ልጅ ብቻ ሳይሆን የምትጠቅመኝ ለባሌ እናት ተጠቅማለች ለባለቤቴ ተጠቅማለች ለቤተሰቦቻችን ሁሉ ኮምፕሊት የሆነ ላይፍ ስታይል ቼንጅ ዳይተሪ ቼንጅ እንድናመጣ ጋይድ እየሰጠን ነው ይሄ ማለት ደግሞ ምንድነው ልጃችንን ለመርዳትኛ ማብረን ውስጣችን አሁን ለምሳሌ እኔ ቅዱሴ ግሉተን ፍሪ ዳይት ስለጀመረ እኛ ግሉተን ቤታችን ውስጥ ያወጣን ነው
በጣም ነው የጠቀመን actually we feel a lot more healthier we feel lighter there's a lot of things ሰውነታችን ላይ የምናያቸው የነበሩ የቀሩ ነገሮች አሉና ለኛም benefit አለው not just for our children ልጆቻችን ግን I'm talking about it's day and night ይሄ dietary change ስታደርጉ lifestyle environment simple things በማውጣት ነው ብዙ በመጨመር አይደለም ብዙ ነገር በማውጣት ነው የኛ ህይወት ምክንያት የተመረዘ ላይፍ ነው ያለን unfortunately አሁን የምንበላበት ኩክ የምናደርግበት ምግብ is full of aluminum የምንጠጣው it's full of chemical የምንለብሰው ምግብስ የምንለብሰው ልብስ it's not cotton and natural fiber anymore polyester nylon ምናምን ነው የምንተኛው የምንለብሰው የምንታጠብበት ኬሚካሉ ምኑና ወደ ያን ሁሉ ስትሪፕ አውት አድርገን ትንሽ ወደ ናቹራል ኤንቫይሮንመንት ስንመለስ ነገሮችን ሲምፕሊፋይ ስናደርጋቸው የምታዩት ለውጥ I kid you not we're talking about 3 to 5 days in some cases simple like that ልጃችን ለምሳሌ ወተት ባቆመ በአራተኛው ቀን ነው እና ባለቤቴ ሶፋ ላይ ቁጭ ብለን Christmas Eve December Christmas Eve 2021 the best gift we ever got mama I love you አለኝ for the first time ልጄ ማማ ብሎ ጠራኝ በአራት ዓመት ከግማሽ ወተት አቁመን ከአራት ቀን በኋላ ነው ሁላችሁም ወተት አቁሙ አይደለም ግን this is how truly it works and push button ይሄ functional medicine when holistic approach where a whole life like a whole child approach you can whole human approach ነው ብለው because he's not just a child he's going to be a human an adult eventually and it's a whole human approach ከሁሉም አንፃር ስታዩት የሚያስፈልገውን ነገር ቻሌንጁን ሪዞልቭ ስናደርግለት truly benefit የሚገኝበት environment ነው I really want to emphasize የምትበሉትን grocery shopping still ትንሽ እናስብ የምንገዛውን ዕቃ ለልጆቻችን ኤክስፖዝ የምናደርጋቸውን የምናበላቸው የምናጠጣቸውን ነገር ትንሽ እናስብበት ትንሽ እንገንዘበው I am a big believer የምንበላውን ነው የምናሳየው ፊታችን ላይ የምንጠጣውን ነው የምናሳየው ፊታችን ላይ ሰውነታችን ውስጥ አእምሯችን ውስጥ የሚሰማን ነው ፊታችን ላይ የምናሳየው ሰውነታችን ውስጥ የሚታይ ያለውን ነው ቆዳችን የሚያሳየው የኛም ልጆች ደግሞ በቻሌንጃቸውና በጸባያቸውና በሌሎች በሚያሳዩት ኤግዚቢት በሚያደርጓቸው ቢሄቪየሮች ነው ውስጣቸውን የሚሰማቸው የሚያሳዩት and you will notice it ያንን irritation ሲቀነስላቸው inflammation ሲቀነስላቸው you really truly notice it very immediately with the kids and the same thing goes on the other side አሁን ለምሳሌ ቫኬሽን ላይ ስትሄዱ environment መቀየር የማትችሉበት ከሆነ ወይንም ያን ቤት ውስጥ ያስለመዳችኋቸውን ነገሮች ይዛችሁ መጓዝ የማትችሉ ከሆነ you'll notice it 2-3 days later you notice some of the የረሳችሁት behavior ሲወጣ ወይም የረሱት ጸባይ ሲያመጡ when growth tot የነበሩት ነገሮች ተመልሰው ሲመጡ ታዩታላችሁና it's truly proof that whatever we're giving our children በድምጽ የምንሰጣቸው በአይናቸው የሚያዩት የሚሰሙት ሁሉ ነገር how much it impacts them on the inside and how quickly they adapt to it and how quickly they can go back and regress it's truly a proof so ተስፋ አትቁረጡ ስራው ከባድ ነው ግን consistently ከጀመራችሁት truly lifestyle change ካደረጋችሁት አሁን አንዳንድ ጓደኞቼ ቤተሰቦቼ ልጄ ግሉተን ፍሪ ነው ግን እኛ አይደለንም ይላል ኦኬ ስራውን ያከበራችሁት ነው በላችሁ ላይ እናንተ ሁላችሁም ግሉተን ፍሪ ሆኑ ማለት አይደለም ግን when you find the balance that works as long as you find the balance that works and please put them ከፊታችሁ ልጆቹ ከኋላ አታርጓቸው make sure they are the priority and not the side በጎን መደረግ የለባቸው they do need our care they do need our love they do need really የኛ እግዚአብሔር መርጦ የሰጠን ለኛ ምክንያት ስላለው ያንን አትርሱት thank you ባላንስ እንድናደርገው አንዳንድ ነገሮች ኢንፎርሜሽን ሰው ብዙም ስለሚጠይቅ ቅድምን ያለነው እንዳረሳ ፈልጋለሁ from severe moderate የሚለውንም the kind of things difference የሚያመጣውን እሱ ላይ ነካ ትንሽ እናርገውና ወደ ዶክተር ናትሲ ከመሄዴ በፊት አዜብ ወደ አንቺ ልምጣና the kind of I'm going to drop off with Yoftahe እሺ thank you I know ቀድመሽ እንደተሄጂ ያልኩት drop off ሳይሆን ካሜራውን ላጥፋው I can listen okay እንልሻለን okay thank you I just want to say one thing before we go I just want to say Dolly I feel like such a proud teacher or parent or do like everything you're saying የተማርሹ ነገር whether it was being a patient or in the course again the big reason is for this and like just look how much like knowledge is power አይደለ more እውቀት ሲኖረን more highly ይሰጣዳን እና I see that like when you talk about the environment the brain gut access I'm just like you get it I do and I want to say lifestyle action was always on the holistic side and not በጣም holistic ላይ ታምን ስለነበረ ሁለቱን እናስኬድ ነበረ so my proudest accomplishment right now is ልጃችንን ጥቁር አዝሙድ በማር አስለምደናል so huge እናንተ autism ያለበት ላይፍ ታውቁታላችሁ እንዴት sensitive እንደሆነ ለቴክስቸር ለቴስት ለምናምንና for him to be able እሺ ብሎ እንደምንም ብሎ ለመደልን
the reason I'm saying this is because, you know, you will find the joy in it at the same time too. But when you're removing these things from your life now, when you see the change, that's why it gives you the space. We had a lot of knowledge. Environmental. I worked in the environmental sector too, so understanding that better. You know, water toxicity, environmental toxicity, how important it is to have natural fiber versus not something that's not. And the Honogan, there was nothing. It's like I have to listen to your course 2-3 times. There's so much information in there. I will miss it. If I sneeze, I miss it. It's one of those things. And thank you so much for sharing. It's not easy, you know, Bizu professionals, they charge a lot of money for this. And you're saving communities and generations here. So God bless you, Dr. Netsy. It's huge. What you're doing is huge. So thank you so much. I really want to thank you for this. Thank you. Thank you, Dolly. Thank you, Maramati. I think what I would answer because Dr. Netsy Dalo muted Nish. Thank you, Maramawit. But everything else to nagar but thank you for saying it. Alternate medicine, many had endemic. We know. But maybe Africans alternate medicine, but I know that and I believe in that. Until that show was at that's why I said so this is where my biggest concern is, because I talk to a lot of parents. Their main intent is what at and do you do this therapy with your child? How much do you engage with your child at home? When you approach it holistic, yes. It's good to try. Healthy food alternate medicine so I really believe in that. Gap community training but do you try to work with your child? Do you play with your child? Do you engage with your child? No. Therapy no. No. They are into Dr. Netsy's and I am against that. I'm sorry. You have to try everything. That is a very small part. Yes, try gluten-free, casein-free diet without a doubt. You have to try. You have to try healthy food, exercise, listen to Dr. Netsy's videos. All of that, it's important. But ግን ወተት ማቆም በጣም ቀላል ነው ከነገ ጀምሮ ወተት አልገዛ ግን ከልጄ ጋር do I engage no speech therapy ትምህርት ቤቱ የሚያገኘው ነው በግላቸው አማጣ አይየለንም አይፒ ሚቲንግ ትሄዳላችሁ እንሄዳለን እነሱ ያሉትን ነው የሚሰጡን ምን እናረጋው ምን ክፍል ውስጥ ነው ልጅሽ ምን ፕሮግራም ነው ያለው ፕሪስኩል ገብቷል ልጄ ምን ፕሮግራም ውስጥ ነው ያለው ሞንትጎመሪ ካውንቲ 5 ፕሮግራም አለ የትኛው ጋር ነው ወይ አላቀው speech therapy ምን ያህል ደቂቃ ያገኛል ወይ አላቀው so we have to focus በአብዛኛው scientifically evidence based የሆኑ ነገሮች ላይ ማተኮር አለበት እነዚህ ሁሉ የሚወስድብን የለም እነሱም በሙሉ በእጃችን ውስጥ ነው ቤታችንን ሙሉ በሙሉ መለወጥ የቤታችንን ስትራክቸር መለወጥ ትክክል educate yourself about your child's diagnosis የቱ ጋር ነው ልጅ ያለው ምንድነው ልጅ የሚያስፈልገው በማህበረሰብ በትምህርት ቤት ሳይኮሎጂካሊ ሶሺዮ ኢሞሽናሊ ምንድነው የሚያስፈልገው ለጤናው ለህይወቱ ምንድነው የሚያስፈልገው ለጤናው ያልነው አሁን ቅድም ማርያማዊት ያለችው ለጤናው ትክክል እሱ ያስፈልገዋል ለአምሮ እድገትሳ ለአምሮ እድገት በርግጥ ምግብ ያስፈልጋል ግን how about the rest of the stuff that makes a huge difference in the child's life like speech like ABA like occupational therapy like physical therapy exercise which ወጥተው ማሰራት ሌላ ኤክስትራ ካሪኩላር አክቲቪቲስ ልጅ ስዕል የሚስል ምችል ከሆነ ምንድነው ማድረግ ያለው
ሙዚቃ የሚወድ ከሆነ ልጄ ምንድነው ማድረግ ያለው? do I have to focus 24/7 on academics? ልጄ ABC አላለም፣ ልጄ 1 2 3 አላለም። እሺ 1 2 3 ABC እኮ overnight ታስተምሩታላችሁ። how engaged is your child socially? ቢያመው መጥቶ ይነግራችኋል። እንዴት አድርጎ ነው ማሚ አሞኛል ሆዴን የሚለው? ልጁ socially has to be engaged. He should be able to communicate using AAC device using language or using sign language. How is he communicating with you? ሲያመው ሆዱን በምን ታውቃላችሁ? ሲርበው በምን ታውቃላችሁ? So this is very important. ይሄ ስራ የሚጠይቅ ነገር ነው፣ ኮሚትመንት የሚጠይቅ ነገር ነው። አይ ኖ ግን እኔ አሁን እኛ ግሩፕም ላይ ያላችሁ ወላጆች አላችሁ በአብዛኛው ግመል ወተት ምናምን ብሎ ሲነጋገሩ እኔ ባላየው ነው ደስ yes ግመል ወተት ሊጠቅም ይችላል። እኔ ግመል ወተትን ማዋደቅ አይደለም፣ ግን the area of focus should be the whole thing። በጣም ያን ነገር ማተኮር የምፈልገው ምንድነው ከማወራቸው በቀን so you know 4 ፓረንት ቢያንስ አናገራለሁ 15 ደቂቃ በነፃ ከየትም እስቲ ብዙ ወላጆች ሜቢዚም ያላችሁ ተናገራችሁ ከኔ ጋር የምትነጋገሩ እኔ እንደው 85% ብላችሁ ሁሉም መጥቶ ስለ ግሉተን ፍሪ and የዶክተር ነፂ ዳይት እሱን ነው ማውራት የሚፈልገው። honestly thank God for Dr. Netsy, thank God for what Mariam said. ግን how about the rest of the things? እና እሱ ላይ እንድናተኩር እፈልጋለሁ። በተለይ ሰቪር ልጅ ያላችሁ ወላጆች really you have a lot of work ahead of you. So do what you can እና ማትችሉትን ደግሞ ሌላ ሄልፕ መፈለግ ያስፈልጋል። ፕሊዝ ማራማዊት ፕሊዝ go ahead. ያ በጣም ይቅርታ የረሳሁት completely አሁን አንቺ ስታወሪ ነው የታወቀኝ። So I talked about የዶክተር ነፂ ምን ያህል እንደረዳን አይደለም በዛኛው ሳይድ የሰራነው አላወራሁም። አሁን ኳንት ስታሪሽ ነው why is she talking about that ትዛይ let me explain. So የዶክተር ነፂ functional medicine ስለ diet it's just one side. በዛኛው ሳይድ ልጃችን ትምህርት ቤት አሁን ገና ነው የጀመረው። so ትምህርት ከመጀመሩ በፊት በሳምንት ኢንሹራንስ ጋር ተጨቃጭቄ በሳምንት 2 ቀን አስደረኩ ስፒቹ እንደምንም ተማሞቼ በሳምንት አንድ ቀን ግማሽ ሰዓት ነበር የሚፈቅዱት። literally I raised hell all the way to children's hospital. ያንቺ ልጅ ምንድነው ዩኒክ የሚያደርገው እስኪባል ድረስ I didn't care። ግን እንደምንም ተማምከን 2 ስፒች አስደረግና what we do though speech therapy አብረን ነው እንገባለን፣ አብረን እናያለን የምትሰራውን፣ ከዛ ቤት እንመጣለን we practice. የኛ ልጅ ለውጥ ያየው በዶክተር ነፂ ዳይት ብቻ አይደለም። I want to be very clear ሁሉም አብሮ ነው የሚሄደው። whole child approach አልኩበት ቅድም whole human approach አልኩበት ምክንያት ይሄ ነው። የዶክተር ነፂ ፔሸንት የሆነው ሴፕቴምበር ላይ ነው። ልጃችን ዳያግኖስ የተደረገው ግን 2 ዓመት በፊት ነው። so ከ2 ዓመት በፊት ስንጀምር ፕሮሰሱን ስፒች ቴራፒ ስንጀምር ምንድነው የምናደርገው? ጠየቅናት ስፒች ቴራፒስቷን ምንድነው የምታደርጊው? ነገረችን how she goes about ፕላኑን ሰጠችን how she's planning to work with our child። በሳምንት ግማሽ ሰዓት ብቻ ነው ስፒች ቴራፒ የሚያገኘው። የቀረውን ሳምንቱን በሞላ እኔና ባለቤቴ የተማረውን ያችን ሳምንት የተማረው ስፒች ቴራፒ ቤት ውስጥ ባሉት መጫወቻው በአክቲቪቲው በሶሻል በሁሉ ነገር in every aspect we practice. Same thing goes with occupational therapy በወር አንዴ ነው የሚፈቅዱት። በሳምንት አንዴ ነው አንድ ሰዓት ነው የሚፈቅዱት ችልድረንስ ሆስፒታል ይሰጣል። so አብረን ነው እንገባለን። አንዳንድ ወላጆች ልጆቻቸውን ብቻ ክሊኒክ አስቀምጠው ልከው ከመተው ቴራፒስቶቹ ምንድነው የሚባለው ስሙ ከዌቲንግ ሩም ይዘዋቸው ይሄዳሉ። ወላጅ ቁጭ ብሎ ይቀራል። not us we asked ትልቅ ሩም ይሰጠን አብረን እኔም ባለቤቴም አብረን እንመጣለን። ባለቤቴ ከሌለ whoever is visiting my mother-in-law ለቫኬሽን ስትመጣ አብራ መታለች፣ እህቴ ለቫኬሽን ስትመጣ አብራ መታለች። አብረን ሰፖርት የሚያደርገን ቤተሰብ ሁሉ ይዘን እንሄዳለን። ሁሌ እኔ ወይም አንድ ሰው አብሮኝ አለ እና አብረን እንገባለን። ኦኪፔሽናል ቴራፒ 1 ሰዓት ሙሉ ኳስ ላይ ታንደባልለዋለች። ምን ታደርገዋለች ቤት እንመጣና we recreated that ባለችን ስፔስ ዮጋ ቦል ገዝተን ትራምፖሊን ገዝተን ቤታችን ደረጃ አለው። ደረጃ ላይ ዳዴ በማስፋል በራስ ወጣቱ ማስወረድ ኦኪፔሽናል ቴራፒ የሚሰራውን ስራ ሳምንቱ ሙሉ ፕራክቲስ እናደርጋለን። on top of that ደግሞ I mentioned ቅድም ምንድነው የሚባለው ስሙ የፓረንት ትሬኒንግ ሰጥቶናል። የፓረንት ትሬኒንግ ሲሰጠን 18 ሳምንት የሆነበት ምክንያት ቴክኒካሊ 9 ሳምንት ነበር መሆን የነበረበት። ከጨረስን በኋላ ነገርናት no we want to take it። ምክንያቱም የመጀመሪያውን 9 ሳምንት ስንማር ልጃችን የነበረው ስፒች አንደርስታንዲንግ እና
እንትኑ ገና ነበር የተማርነውን አፕላይ ስናደርግ ብዙም ለውጥ አናይም ነበር እሱ ጋር ልክ መጨረሻ ላይ ስንደርስ ትንሽ ኮምፕሬንሽን መምጣት ጀመረ ትንሽ አንዳንድ ስፒች ቃላቶች ኢመርጂንግ ላንጉዌጅ ሲያመጣ ጊዜ ቅዱሴ እንደገና አስተምሪናል ምክንያቱም ትንሽ ኮኔክቲቭ ማየት ጀመር አይኑ ቀና ያለ ማየት ሲጀምርና ኢንተራክሽን ከኛ ጋር ማየት ሲጀምር ያን ያስተማረችን እንደገና አፕላይ ለማድረግና ፕራክቲስ ተማረግ we went back and asked ኢንሹራንሱ እንደገና ቢፈቀድልን ጠይቀን ሪፖርት ተጽፎ we went back and took the classes again ገና መጣች ነው ስልክ ስደውል everybody knows my name children hospital I raise hell appointment ካንሰል ተደረገ ለምንድን ነው replacement therapist ያልተደወለልኝ ይላል and we changed our life to make sure his life fits I changed my job we changed our schedule everything so that የሱ በየሳምንቱ የሚያስፈልጉ ቴራፒዎች በየሳምንቱ የሚያስፈልጉት ኦኩፔሽናል ቴራፒ ፊዲንግ ቴራፒ ሌሎቹ ቴራፒዎች እንዲሟሉለት የእኛን ህይወታችን አሰናክለናል ምክንያቱም እሱ ህይወቱን መጀመርና መቀጠል ስላለበት እኛ የህይወታችን እየኖርን የእሱን ህይወት ማስተካከል ግን የኛ ስራ ነውና ከብዙ ወላጆች የምሰማው ምንድነው መቼ ቴራፒ ስኬጁል ታል during the day በስራ ሰዓት ስራሽስ በቃ ፓርት ታይም ስራ ገባሁኝ I work around የሱ ስኬጁል በሌለበት ሰዓትና ቴራፒ በሌለበት ሰዓት ስራለሁ ከዛ በተረፈ ግን become his driver I'm his advocate I'm his therapist I'm his receptionist I'm his everything እኛ ካላረግንላቸው ማንንም አያረግም so to add to what Azir was saying yes የዶክተር ነፂ ሰፖርት እና የዳይተሪ ይሄ the functional medicine side እያለ ወተት በማቆም ብቻ አይደለም እያንዳንዱን ስራ ዶክተር መሆን አለበት ያለ ዶክተር እንትን ኮትና ማዕረግ እኛን ዶክተር ነው እኛን ቴራፒስት ነው ልጆቻችን ዩቲዩብ እየገባችሁ ሪሰርች አድርጉ ስፒች ቴራፒ የተለያየ አይነት ስፒች ድሌይ አለ አሁን የኛ ልጅ ለምሳሌ ጌስታልት ፕሮሰሰር ይባላል ጌስታልት ፕሮሰሰር ማለት ኮፒ በማድረግ ነው የሰማውን ኮፒ በማድረግ so you know what ስራችን እንደሆነ እሱ የሚያየውን ነገር እኛ ማየት አለብን የሚሰማውን ነገር አብረን መስማት አለብን so that ኮፒ ሲያደርግ ኮንቨርሴሽኑን አያይዘን ለመቀጠል እንድንችል እሱ ያየውን ኮፒ ማድረግ ካልቻለን we can't help him ቴሌቪዥን ሲያብረን ቁጭ ብለን እናያለን የሚያቸው ሾዎች አብረን እናያለን አሁን ምንድነው የጠቀመን እዛ ላይ አንዳንድ ነገሮች ለምሳሌ in real life experience ሲያረጋቸው remember እዛ ሾው ላይ ያየኸው እንደዚህ ስንለው he associates it with the show that he watched and it clicks and he moves forward ያንን ማድረግ የቻልነው ግን whole human approach ከልጃችን ጋር የሚያስፈልገው አብረን መሬት ዝቅ ሆነን ከሱ ሆነን በሱ አይን ማየት አለብን ልጆቻችንን ከላይ ሆነን እንደዚህ ዝቅ እንደምትፈልገው ካልነው አይመልስልንም በሱ ተንበርክከን ግን ቁጭ ብለን ምን እንደሚያይ በሱ አይን በሱ እግር በሱ ጫማ ገብተን የሱን ህይወት መረዳት መቻል አለብን what does he understand what does he not understand the minute the day you do that ልጃችሁን አወቃችሁት you can feel them you can sense them so please whole life approach holistic approach you know dietary change ብቻ በማድረግ አይደለም and on top of that ደግሞ I want to say something the Dr. Netsy program it's a big program ወተት ብቻ አቁሙ አይደለም there's a lot of things that go ወተት ቆሙ ግሉተን ብቻ አቁሙ አይደለም ግሉተን ቆሙ ብዙ ነገሮች አሉ ለሁሉም አይሰራም ግሉተን ማቆም ወተት ማቆም it's not really applicable for everyone take it seriously የሷን ትምህርት take it seriously ከሰው የሰማችሁ ብቻ apply አድርጉት please if you're going to take it take the class and don't ጥራዝ ነጠቅ ዶክተር አንሆን ቴራፒስት አንሆን ጥራዝ ነጠቅ ሰፖርት አንስጥ ለልጆቻችን ምክንያቱም በጣም እንትን ነው አንዱ ባንዱ ላይ ፋውንዴሽናል የሆነ ነገር ነው እና ትክክለኛ ኢንፎርሜሽን ሳንይዝ ይዘን ከመጣን ከስር ያለው ኢንፎርሜሽን ትክክል ካልሆነ ከላይ ያለው ቁጭ ያለው ይፈርሳል ይሄን አትርሱት so I kind of want to be I want to remind everyone የኔና የባለቤቴ approach husband ምንድነው ልጃችን የሚፈልገው ምንድነው የሚያስፈልገው what does he need through his eyes through his lens አሁን ልጃችን ዘፈን ይወዳል ብያለሁ ቅድም so ዘፈን encourage እናደርገዋለን ሙዚቃ እንዲማር ፈልገና ፒያኖ እያስተማርነው ነው እና it's working ምክንያቱም በሙዚቃ ኮሚኒኬት ያደርጋል የሚሰማውን ስሜት በቴዲ አፍሮ ዘፈን ይዘፍናል የቴዲ አፍሮ ዘፈን ትርጉሙን አውቆት አይደለም ግን it gives them such a satisfaction believe it or not party train ለማድረግ it took us 3 years በዘፈን ነው ግን ትሬን ያደረግነው የሚወዳቸው ዘፈኖች እየተጠቀምን በእነሱ encourage እያደረግን ነው እዚህ ያደረስነው so እኛ ቴራፒስት የምንሆነው መጀመሪያ እኛ ነን የውጭ ኢንሹራንስ የሚያመጣው ከትምህርት ቤት እኩል የምታገኙት ሰፖርት it's additional outside of the house inside of the house ልጆቻችሁ they're with you all the time የምትናገሩትን ይሰማሉ የምታስቡትን ይሰማሉ የምትመኙትን ይሰማሉ be mindful of what you say in front of them how you treat them how you talk about them መናገር ላይ ይችላሉ ማለት መናገር አልቻሉም ማለት ሌሎች ሴንሶቻቸው በጣም heightened ናቸው
intuitive nature. They have a very, very calming presence in them. How to calm them down, how to get that calming presence out of them. They're very intuitive. They listen. They pay attention. Ayayu matbalu. By samwachu. By katalachu. By actionachu astamwachu. Yemtaragutu copy adagalu. You are their first teacher. So please don't just think about, oh, gluten and what I thought the challenge na camel milk challenge shalom. No, lela malabru misarosra. Do not dismiss it. And thank you, Azif, for kind of reminding me through the conversation. Have you been documenting any of it? I do, good, not enough, which is what I'm trying. Journal la marag yemokkerku no. Silkachilla calendar la እናስገባለን ፕሮግረሶቹን አሉ እናቃቸዋለን ግን yes በተቻላችሁ መጠን ዶክመንት አድርጉት ነው ትንንሽ ነገር ሊመስላችሁ ይችላል እናንተ ግን it's huge በኋላ ላይ ተመልሳችሁ ዴታውን ገብታችሁ ስታነቡት it's huge on top of that ደግሞ ይሄን ዴታ ኪፒንግ በጣም አፕሪሺየት የምታደርጉት መቼ መሰላችሁ ትምህርት ቤት ሲገቡ ዴታ ሲመጣ ወይንም የዚህ ቴራፒስቶቹ ዴታ ሲመጣ የኤቢኤ የምትወስዱ ልጆቻችሁን ኤቢኤ ዴታ ኮሌክት ያደርጋል ስፒች ቴራፒስቶች ዴታ ኮሌክት ያደርጋል ዴታ ኮሌክት ማድረግ ማለት ለምሳሌ ኤቢኤ ላይ ከሆነ ቅዱስን ሂድና በር ዝጋ ብየው ስንት ጊዜ ሄዶ ዘጋ በ5 ደቂቃው ስንት ጊዜ ሄዶ ዘጋ አንዴ ሄዶ ዘጋ 3 ሄዶ ዘጋ 5 ሄዶ ዘጋ በጣም ዲቴይልድ የሆነ ዴታ ኮሌክት የሚያደርጉት ያንን ዴታ መጠየቅ መብታችሁ ትችላላችሁ ያንን አይታችሁ ልጆቹን ያህል ፕሮግረስ እያሳየ እንደሆነ እንዳልሆነ መጠየቅ ማየት ትችላላችሁ be involved be a pain in the professional's life to a point where we መጡ እንደስከተባሉ ድረስ ማስታወሻ ይዛችሁ you have to ምክንያቱም ልጆቻችን መናገር የማይችሉ ከሆነ nobody is going to talk to them or talk for them or talk on behalf of them እኛ ካላወራላችሁ ማን ያወራላችሁ so I want to be whole life approach holistic approach ማለት ልጆችን ሙሉ ሜዲካሉንም ናን ሜዲካሉንም ትምህርቱንም ሁሉንም አንድ ላይ በመያዝ ብቻ እንጂ አንዱን ብቻ ይዛችሁ don't expect them to get better እነሱ ኢምፕሩቭመንት የሚያሳዩት እናንተ ኢንፑቱን ሲሰጧቸው ነው ዳይቱን ስለቀነሳችሁትና ስላስተካከላችሁት ልጄ ዳይቱን ስለቀየርኩለት ብቻ አይደለም እኮ ለውጥ የሚያመጣው ሌላውም ኢንፑት ያስፈልገዋል ሶሻል ኢንፑት ያስፈልገዋል ኢንቫይሮንመንታል ኢንፑት ያስፈልገዋልና ያንን በወላጅነት እኛ ስናስተካክል ነው so please remember የኛ ስራ ነው ልጆቻችንን የሚገፋውና የሚያሳድገው እነሱም የሚሰሩት ስራ አለ የነሱ የሚሰሩትን ግን መናገርና ኤክስፕረስ ማድረግ ስለማይችሉ we are their voice and I want to remind everyone of that thank you Maramit Yodit ያለችውን ጠቅስ ምክንያቱም she summarizes everything I want to say ላንቺና Yodit ምን ብላለች I love how you are involved in your child's treatment ማራማዊት ብላሻለች እና this is the high level involvement ማወቁን ባላንሱን ለዚህ ነው we having this discussion ለትምህርት ስለሚሆን ሁላችንም እንደዚህ አይነት ችግር ውስጥ ብለን autismን ስንገባ ብዙ የሚያስፈራ ነገሮችና we want to try every single thing ማድረግ ያለብንና ግን በዶክመንቴሽን አሁን አዜብ እንዳለችውም ልበል ኢንቮልቭመንቱንም ኮንቬንሽናል የምንለውንም ሁሉንም ነገር በሙሉ ማየት የምንችልበትና ቅድም መጀመሪያ የተናገርኩት ጥቅስ አለ አንድ autism ልጅ ካገኘን አንድ autism ልጅ ብቻ ነው ያየነውና እያንዳንዱ ስፔሲፊክሊ ለምን ይሰራል የሚለውንም አሁን ዶክተር ነትሲ የምትሰራበት ናችሁንም አሁን ለሷ ዕድሉ ልስጣትና so that she can discuss more and overhaul approachንም ማየት የምንችልበት የተለየ መንገዶችም ስለሚኖሩ ሁላችንም ማየት የምንችላቸውን ዕድሎቹንም እንዲኖረን ብዬ ነውና ዶክተር ነትሲ ወደ አንቺ ልምጣና ways to approach autism ትሪትመንቶቹን more general እያወራን ተቀባብለን እንድንሄድበት ብዬ ነው ትንሽ ከጊዜ አልፈናል ግን very important ስለሆነ ላሉትም ሰዎችም ኢንፎርሜሽን እንዲኖራቸው ወደ አንቺ ልምጣ ያላችሁትም የምታዩት ማናንጤ ሰው ጥያቄ እየጠየቀኝ ነው ይሄንን ሞር ሴቭ አድርገነው ወደ ዩቲዩብን በኋላ ትራንስፈር አደርግላችኋለሁ so that ማየትም ትችላላችሁ ማለት ነው yes ቪዲዮ ሴቭድ ይሆናል thank you ለጥያቄዎቻችሁ ዶክተር ኖትሲና አሁን ዕድሉ ልስጣትና ሞር እየተመላለስን እንሄዳለን ማለት ነው ዶክተር ነትሲ ወደ አንቺ ልምጣ of course yes thank you so much so next ማስተምራችሁ more ስለ different ways of treating autism so ካዜብ ሰምተናን ከማራማዊትም ሰምተናን ከሄለንም how you approach it in the school system ግን እንደምታዩት there's so many different ways and now እኔ ሁሉ ጊዜ የምለው not one size fits all every child is different እንዳላችሁት
If you've seen one child with autism, you've seen one child with autism. And the reason why is because different kind of characteristics alu. And now in my experience, it is not just conventional and alternative. It's not one or the other. And you have to do them all. And Maramawit is but a perfect example of doing all of them. Sometimes I think there's a misconception of, Dr. Netsy says gluten-free, dairy-free, and and part of the course, why I did this course is in detail, in depth, what is the reason? What is the evidence-based showing autism treatment? And now autism is being seen as a multi-system disorder. It's not just psychiatric. There are but medical issues. And so we'll talk about that. We'll talk about the diet. We'll talk about all the other, ከስር ያሉ ችግሮች ግን ትልቁ ነገር ምለው ከስር ያለው ችግር ሲፈቱላቸው የኛ ልጆች ብዙ ጊዜ ለውጥ እናያለን። 100% every ልጅ ለውጥ እናያለን ማለት አይደለም። በABA 100% ለውጥ አናይም። በbiomedical or alternative 100% ለውጥ አናይም። ግን I have seen the biggest progress in my experience and multiple patient is አንድ ላይ እነዚህ ነገሮች. So it is a multi system or multidisciplinary approach ይባላል. And I believe in both. I think ሁለቱም ቦታ አላቸው ለልጆቻችን. So when we talk about conventional or mainstream የሆነ, so usually with conventional or mainstream, what that means is diagnosis ከተሰጣቸው በኋላ ማርማዊት እንዳለችው usually the doctor will say, okay, here's prescription ለABA, ለspeech, ለOT or occupational therapiዎች ናቸው. እንዳልኩት because autism is a DSM, psychiatric diagnosis, usually for psychiatric diagnosis, therapy ነው የሚሰጣቸው. And so that's why especially early intervention is key. As it's so important to get plugged in, the sooner the better. And now these are, right as of now, these are the areas that have been accepted, the treatment for autism. And so whether it's ABA, speech therapy, ABA ደግሞ is more for behaviors. It can help with, independence, self-dressing, potty, ብዙ ነገር ነው. ለኔ ልጅ it was very helpful. Speech therapy, the language and communication, occupational therapy, ቅድም እንዳልኩት, helping with fine motor, gross motor, everyday activities. And then there is some medications. And Aze made a great point ቅድም about how there's a time and a place. And I say this all the time. So when they think of me, they think, oh, functional medicine, or biomedical. But I call myself a integrative medicine practitioner. And integrative ማለት we integrate ማለት biomedical አለ, functional አለ, conventional አለ. So it depends on the child. So the things that are approved, I would say FDA approved medication for autism is more for their behavior. So there's risperidone, Abilify. These are the two medications that have been approved. And now usually this helps with irritability, agitates ሲሆኑ, ሲናደዱ, ቅድም አዜብ እንዳለችው, ሙሉ ቀን maybe ቤት ውስጥ የሚጮሁ, ስቃ የሚሰብሩ. There's a time and a place. I've ordered this for my patients, even within the biomedical or integrative medicine, because sometimes we have ያስረድስ ዓመት ልጅ 6'2", beating mom, beating dad, የተማታ, የተናከሰ. So sometimes what we call it is like a band-aid. ከስር ያለው ችግር የተፈታ ያለ. So for example, I have kids, they're 15, seizure እንዳላቸው never checked ተደርጎ ማቅም, EEG ተደርጎ ማቅም. Nobody has done the medical workup. So that is the reason sometimes why they're aggressive, ለሚናደዱት. And so we may sometimes have to give a medication to help calm ለማድረግ and not to do more testing. Because indeed, የተማታ, የተናከ, it's even hard to get them to the hospital, to even EEG, ለመቀመጥ, ለማድረግ አይደለ? And so there's a time and a place in Omelo. There is a time where we focus on the diet and environment, and there's a time where you need medication and a full medical workup. And የኛ ልጆች, the biggest disservice is they don't have a full medical workup. ብዙ ጊዜ autism ሲባል we focus on the psychiatric or the behavioral things. But my thing is, yes, let's do the behavioral therapy, let's do the speech, let's do the OT. Good. You're going to see statistically there are so many other areas ልጆቻችን suffer የሚያደርጉበትና because ራሴን አመመኝ ማለት ሰማይችሉ, ሆዴን ቆረጠኝ ማለት ሰማይችሉ, ጆሮን, air infection. They can't tell us that. So እንዴት ነው የሚያሳዩን? በቢሄቪየራቸው, በመማታት, በመናከስና ማራማዊት, maybe she can speak to this, but a lot of times what I hear from my patients is
ከስር ያለው ችግር ሲፈታ they did better in speech, they did better in ABA. even ብዙ ጊዜ ይጠየቃሉ ምን ቀየራችሁ በዚህ 2-3 ሳምንት what's the difference? Because you know they have data, they collect data, and I'm big on data collection, journaling. ወደ መጨረሻም I'll talk about that. ግን we have to advocate for our children. እና even መጻፍ አለብን ምን ለውጥ እንዳየን, you know, before treatment, after treatment, before therapy, after therapy. እና እነዚህ አይነት ነገሮች ደግሞ ለነሱ ስናመጣው ለቴራፒስቱ they want to work with us. They actually see, wow, the parent is working hard, is trying. በቃ እና እነሱም በቃ I feel like ማናት ሄለን እንዳለችው the parent is probably the most important part of the team አይደለ? We know ልጆቻችን የምናውቀው ከማንም ሰው በላይ እኛ ነን. So advocate ማድረግ አለብን. And so like I said, these are some of the conventional ways of treating autism that have been evidence-based and research-based. The next area, explain ማድረግ የምፈልገው ደግሞ is autism could have underlying medical issues. ይሄን ነገር በቃ it's the biggest thing I want to talk about. እና overlook የሚደረገው የኛ ልጆች up to 91% የGI issue አላቸው, right? 91%, so almost 100% በሉት 91% ልጆች የሆድ ችግር ማለት ድርቀት፣ ቁርጠት፣ ሆድ መንፋት፣ ተቅማጥ, infection, very common. I would say within my patient population, even higher. I don't think I've had one stool test, የሰገራ test, normal የነበረ. Either parasites, either virus, either yeast, either some kind of infection መኖር ይችላል, and especially በአበሻ community ማየው H. pylori. Very, very common in our community. And so up to 91% ልጆች የሆድ ችግር አላቸው. Up to 30% seizures compared to 1 to 2% of ልጆች neurotypical የሆኑ ልጆች. Feeding issues, 70%, up to 70% ልጆች በደንብ መብላት አይችሉም ወይም chewing or feeding issue. Sleep issue, 50 to 80%. This is huge. እንቅልፍ ካልተተኛ ደግሞ how is our brain, you know, going to develop? How the next day እንዴት behavior አይኖራቸው? How are they going to focus ቁጭ ብሎ in speech or any therapy for 5, 6, 7, 8 hours a day? And so it's so important. And now when we look and we test, when we do blood work, sometimes we see iron deficiency አላቸው, vitamin D deficiency አላቸው, and especially the Abasha community, since that's who I serve. I would say 99.9% አሁን ፔሽንቶቼ clientoቼ is Abasha. And so what I see is almost all, I would say, have vitamin D and iron. ብዙዎቻችን ደግሞ we know this. We have iron deficiency. Then what does iron and vitamin D do? They help with sleep. የኔ ልጅ 4 ዓመት አልተኛም for straight in the newborn. Every single hour ነበር የሚነሳው. I begged, as a practitioner even, ማንም አላመነኝም, you know, they didn't want to do the testing. They said that's just autism, accept it, there's nothing we can do. And a lot of times, or it was just go to therapy or talk to your, you know, to the ABA or talk to occupational therapy. Then I would say, ልጄ አይበላም, 2-3 ምግብ ነው የሚበላው. How is he getting all the nutrients that he needs? He's not. And now finally, the way I got my test ማድረግ የጀመርነው ሁለተኛ ሴት ልጅ አለችኝ. And I said, okay, እሷ አሁን 2 ምግብ ብቻ ነው የምትበላው ብላችሁ ምን ታደርጋለች? Oh, we'll do blood work, we'll do this ምናምን. Okay, ለምን ለልጄ አታደርጉም አልኩኝ. Why do you treat the neurotypical? And well, that's part of autism. Because no, part of autism is picky eating. I understand. Again, picky eating still brings nutritional deficiency. So blood works and not it. Guess what? Vitamin D was low, iron was low, zinc. We had so many deficiency. And Netsy deficiency, my kids started sleeping through the night. And so my thing is like, it's not just about diet. It's not just there. Look, it's about gut, seizure, feeding, sleep, mitochondria issue, encephalopathy. This is inflammation of the brain. So up to 69% ልጆቻችን have neuroinflammation. So this is not something I'm saying or Dr. Netsy. This is research-based. This is evidence-based research showing our kids medical underlying ችግሮች አላቸው. እና in my experience ያየሁት ከስር ያሉ ችግሮች ሲፈቱላቸው ልጆቻችን they can improve. Is this 100% every child? No, I can't. I always say that to my patients. I can never promise this. Good. What I usually promise is, number 1, I'll hold your hand through this experience. Number 2, ደግሞ most likely your child will be in a better place
by doing some testing and finding out ከስር ያለው ችግር than doing nothing at all. You know, your child may adding in some alternative medicine or the diet or even some supplement, certain things, most likely we can see improvement, not overnight, not even sometimes in months. You know, Maramawit Indalachu, it took 4 to 5 days for her son. This, I've heard so many of my patients say this. Good, at the other side of the spectrum, there's some, that's why autism is a spectrum. Some children, 4 to 5 days. My child was similar. He was a responder, non-responder, responder. This is something we hear a lot in the integrative or biomedical world. But what that means is some kids total respond ማድረግ ይችላሉ. አንዳንድ ልጆች ደግሞ because they may have a toxin overload or a lot of inflammation, it takes time. And we have to be patient with that. It took us over 3 years. እዚህ ለመድረስ እና so it's not something overnight, and it's not something we can guarantee for every child. Good. I think everyone who said it here, trying, you know, at least let's use, I always say, we have to use all the tools in the toolbox, not just one tool. We need a multidisciplinary approach. So I talked about conventional. So this is some of the unconventional ways, which is called biomedical or functional medicine. And now usually, like I said, biomedical and conventional somatic, that's where we get the integrative medicine approach. And now recent research, miyasayo, a lot of scientists now, what they're saying is autism is not just psychiatric. It is a multi-system disorder. And now statistical ndasayohachu, your GI issue ndalle, your nutrition chiggar ndalle, your mitochondria, methylation, environmental toxins, immune system dysfunction. This is a big part. You know, ብዙ ልጆቻችን easily ይታመማሉ, easily infection ያጋጥማቸዋል. And now the hard part is እነዚህ ነገሮች, especially infection ሲይዛቸው, you see regression. You know, they're doing well, they're doing good, and then they get COVID or they get ear infection. Then what happens? አይበሉም, አይተኙም, ወደ ኋላ መሄድ ይችላሉ. And so that's why, you know, it takes the multidisciplinary approach to see true healing ለልጆቻችን. And so, like I said, this is not my approach, and this is not just a dietary approach. This biomedical or integrative is more than that. You know, we have to talk about, like I said, the diet. Diet number one in Milo is because there's something called the gut-brain axis. What we eat affects our brain. What we eat, and that is scientific, you know, research. It shows that. There's neurotransmitters, 80%, 90% neurotransmitter. So all those neurotransmitters, that's what affects the brain. And now, so it's so important that we look at all the areas. The research mitayo, what are the medical issues affecting our children? And now we have to fight for our kids. I always say, even if you don't start with me, find somebody, you know, who can do this, testing. And when I say testing, even something like EEG, you know, to see up to 30%, that's a very high ratio, but I'm high ratio, no, 30% the judge seizure. And now I will tell you from hundreds, if not now, over 1,000 patients, the number one mistake, have you ever had EEG? Most say no. No. Gonna name below, and there's any statistic yet, right? 91% GI, 30% seizure, all these issues. Why? Medical, you know, workup. So that is my mission. That is my passion. Part of the big reason even I went back to get my doctorate is because of this. I want to show the research that says autism also has your medical ችግሮች እንዳሉት እና ልጆቻችን full workup እንዲያገኙ እንዳልኩት ደግሞ because they can't verbally tell us always what their pain is, or even if they are verbal, still describe ለማድረግ ያቀታቸዋል. And so that's why I think it's so important to look at the whole child, to look at a holistic approach. So underlying root causes alu, you know, with autism. And so research does show it could be medical, it could be metabolic, genetic መሆን ይችላል, and environmental. ቅድም ማራማዊት እንዳልሽው, you know, I did, I think, 3 to 4 week series ያስተማርኩት just on environmental toxin, talking about ምንድን ነው በቃ even ምግባችን የሚቀመጥበት instead of plastic በሸክላ you know በግላስ መጠቀም ውሃ ፊልተር ማድረግ you know ውሃ ውስጥ heavy metal እንዳለ toxinoች እንዳሉ እንዴት እሱን እና ለኛ ልጆች there's a toxin burden, you know, and now overload ሲሆን how it can cause neurological issues.
how የምንጠቀመው cream, lotion, ሽታ ያለው, perfume ያለው. This is called endocrine disruptors. And this is not just for autism. ለማንም ሰው ማርማዊት እንዳለችው ለቤተሰብ, right? Like most people course ውስጥ የሚሉ ነፂ ለኛ ብቻ ለልጆቻችን ብቻ ለሁላችንም ነው የጠቀመን እና there's so many toxins እና if you go to Europe, group ውስጥ አሁን የኔ group ውስጥ ያሉት ከዩሮፕ አሉ, ከዱባይ, ከኢትዮጵያ, so it's everywhere you can think of is in that group because autism ያደገ ነው, especially በአበሻ community በጣም ተስፋፍቷል. And so when I hear what people say this, a lot of times affected የሆኑት ግን it's in the US because if you look at even the ingredient ያለው ingredients in the US ሌላ ሀገር banned ሆኗል some of the toxins እና አንዳንድ ምናረገው ሳናስበው ራሱ candle like ሻማ ምናበራ ቆንጆ ቤታችን እንዲሸት if you read the report ምን እንዳለ እዛ ውስጥ ሽታው ምን እንደሚያመጣ endocrine disruptor እንደሆነ hormone እንደሚቀይር you would think differently. And I see this within weeks, changing the environment. የልጆቻችን environment ስንቀይረው እንዴት በቃ more መተኛት ይጀምራሉ, more focus መኖር ይችላል እና it's a simple change ደግሞ. It could be just changing the soap, lotion, እቃ ምናጥብበት, ልብሳችን ምናጥብበት, scent የሌለው, fragrance የሌለው. And so it takes a holistic approach. It's not a one size fits all. And the big reason also this course የጀመርኩት is በግማሽ ሰዓት በአንድ ሰዓት ውስጥ ይሄን ሁሉ ማስተማር አልችልም. It's impossible. And so that's the reason is because እኔ በዚህ 7 ዓመት በራሴ የተማርኩት በልጄ ደግሞም going back to school የተማርኩት research, I want to show that to our families and not especially በራሳችን ቋንቋ share ለማድረግ because it's not always easily accessible አይደለም. Yes, we can Google, yes, በዩቲዩብ ላይ መሄድ እንችላለን ግን አንዳንዴ ቅድም እንዳልሽው ማራማዊት ለኔ አዲስ አማርኛ ነው like like you don't want to learn just from so and so said this, so and so. You want to find the evidence based research እና ኮርስ ውስጥ ያሉ ታውቃላችሁ sometimes overly no I think cite ማረገው this article, I mean this evidence ከዚህ article ነው ይሄ ከዚህ academia ከዚህ እና because I understand the importance of እንዳልኩት ከስር ያለው ችግሮች ትሪት ሲደረጉ እንዴት ለልጆቻችን ኢምፓክት እንደሚያደርግ እንዳልኩት unfortunately ብዙ ጊዜ diagnosis assessment does not focus on the medical issues of autism and so we have to look at both sides of the spectrum. ሌላ ደግሞ ምለው identifying ከስር ያለው ችግሮች እንዳልኩት ሲፈቱ ብዙ ጊዜ ልጆቻችን ቀስ ብለው slowly, it could take months, even years ለውጥ ለማየት ግን overall in my experience I've seen a really good progress in our children. And then the last part too is individual and treatment አይደለም. It's not just one approach or one therapy. This is a multidisciplinary approach እና እንዳልኩት overnight expect ማድረግ አንችልም whether it's with conventional or alternative medicine. It's not an overnight approach. It takes time ልጆቻችን ለውጥ ለማየት እና ቅድም አዜብ እንዳለችው it's true. Just because you're focusing on the diet doesn't mean ABA መጣል አለባችሁ. ብዙ ጊዜ ሰማለሁ እንደዛ okay ነፂ ካንቺ ጋር ጀመረና በቃ ABA speech I said no like you have to do it all. This is you have to work together. I am always honest with my patients. እኔ ለልጄ እንዳልኩት ቅድም one of us had to sacrifice. እኔም በሜዲካል ፊልድ ውስጥ ነበርኩኝ more access ነበረኝ ለቴራፒዎች to get more help ለልጄ እኔ መስራት ቀጠልኩኝ. My husband ግን he sacrificed his career. He stayed with my son for 3 years. And the reason why is because we knew ይሄን hands-on approach ያስፈልጋል. በሳምንት I think we were getting up to 30 hours of ABA, 2 days speech, 1 day OT, 1 day music. I mean literally 40 hours a week packed ነበር. So that was our approach plus the functional medicine or plus the biomedical approach. So እኔ ብዙ ጊዜ ምለው ሁለቱንም. Do not say oh it's just one thing or the other because I don't believe ብቻውን አንድ ነገር የሚሰራ. I do, and that's why we're all here today. We have ABA, we have ትምህርት ቤት, we have the parent approach, we have Yoftahe who's an older child. ሁላችንም የራሳችን experience አለን. ግን እኔ ማስተምረው ትልቅ ነገር is እኔ ሳልፍበት ምን ነበር ያጣሁት? What do I wish I had? I wish I had somebody like me. ይሄን ጀምሩ, ይሄን ብሉ. If you're in my course, you see
shopping list እሰጣችኋለሁ ምን መግዛት እንዳለባችሁ even when I'm such a big believer journaling I give you a journal template ምን መጻፍ እንዳለባችሁ ምን ማየት እንዳለባችሁ even there's a scoring system how to score before and after እና ለኔ ክላይንቶች I usually say every few months recheck እናደርጋለን let's see የት እንደነበራችሁ አሁን የት እንዳላችሁ ግን it's so important to keep track of your child's progress. I love this picture because ለብዙ ነገር apply ያደርጋል ግን mostly for autism I see this እኛ what we hope right autism treatment ሲጀመር or ABA or speech or biomedical በቃ ልጃችን ወደፊት እንዲሄድ ነው የምንፈልገው አይደለ just straight up but that's not how healing works ብዙ twist እና turnoች አሉ አይደለ ሁለት ሶስት ወደፊት እንሄድና አንድ ወደ ኋላ አራት አምስት ወደፊት ሁለት ወደ ኋላ we see regression even within progress regress ማድረግ ይችላሉ ልጆቻችን so we have to understand healing is not linear healing ብዙ twist and turn አላቸው ግን through that twist and that turn that's what I said is hopefully you have the community or have somebody እጃችሁን ይዞ okay it's okay this is what you can do this is that's why we're here ሁላችንም we're here to hold your hand እጃችሁን ይዘን በቃ እንደዚያ እኛ እንዳለችው አዜብ እኛ ያለፍንበት እናንተ እንዳታልፉ ወይም እንዳልኩት ያለፍኩበት ነገር ለእናንተ እንዲተርፍ በቃ እኔ እንደዚህ አድርጌ example ልስጣችሁ IHSS in-home supportive service I remember እንዴት እንደጸለዩ because you guys will see functional medicine alternative stuff it gets expensive እኛ ደግሞ በጣም ብዙ out of pocket expense ነበረብን because insurance cover አደረገው and I remember I said God if you approve this my husband Caleb I said approve Konola IHSS I'm going to help so many people IHSS እንዳያገኙ እና we got it እና most people ሲጽፉ በጣም difficult journey እንደነበራቸው ነው for some reason ግን እግዚአብሔር በሩን ከፈተልን everything the right social worker the right case where everything we got it full time he got that service Then after that, don't ask me how many people approve እንዳደረኩኝ ለIHSS because I said God if you open that door for me ለኔ አይደለም ይሄ ነገር ለሌላም ሰው እንዲተርፍ ነውና ውስጡን ሳወቅኩኝ አሁን በብዙ ነገር ፔሽንቶቼ ይጠይቁኛል ስለ ABA ስለ speech ስለ IH ስለ financial because ሳለፍኩበት I can teach about this it's my experience now እንዳልኩት ለእናንተም it can help so in general እንዳልኩት healing is not linear twist and turn አለው but still the goal is to get to that destination we still and every child's destination is different ብዙ ጊዜ ጠይቃለሁ what is your hope for your child ብዙ ጊዜ መሰማው ልጄ እንዲናገር አንዳንድ ሰው ግን ልጄ እንዲበላ ልጄ እንዲተኛ I promise you my first goal ልጄ እንዲተኛ ነበር never ልጄ የሚያወራም አልመሰለኝም never because የተነገረኝ በቃ he'll never talk he'll be diapered for life and maybe psychiatric hospital ነው የሚገባ because severe ስለነበረ never እዚህ ይደርሳል አሁን ልጄ የሚናገር ልጅ ትምህርት ቤት ውስጥ ያለ gifted program ውስጥ ያለ ጓደኞች ያሉትና ይሄ ሁሉ ምለው is because every child's destination is different ግን I always say one step at a time የመጀመሪያው ነገር tackle እናድርገው functional ማለት የhealth issue መተኛት መብላት እና ትልቁ ነገር ደስተኛ እንዲሆኑ አይደለ we want our children to be happy and healthy and that should be the big goal ለልጆቻችን and happiness looks different for every child happiness looks different for every family and so እሱን ሁሉ ማሰብ አለብን and so what the ways to approach autism treatment እንዳልኩት the best way is not one way the best way is a combination and እንዳልኩት conventional and biomedical or functional approach ስናደርግ that is where you get integrative medicine you integrate and not everything መጠቀም አለብን ልጆቻችን ለመርዳት and now usually children they become better responders to conventional medicine so ማለት የABA የspeech የOT ያየሁት በራሴ experience with my patients and my own son is ልጄ መተኛት ሲጀምር guess what he focused with ABA and he focused in school he got all of a sudden score they started going up inflammation ሲወርድለት ዳይቱን ስንቀይርለት more focus more eye contact ለአንድ ዓመት ነው eye contact we worked on eye contact with my son minimum በቃ therapy the conventional therapy ለአንድ ዓመት we didn't see much change when we worked on the underlying issue then we saw በቃ ሁለቱንም በደንብ መስራት ጀመረለት and so we saw what the holistic or the full child approach እንዳለችው I love that term ማራማዊት the full child ማየት አለብን and so that's what I believe is most helpful
record keeping, as even dalachuk is so important. I teach about this in lesson 1, actually, in my course. Before you even get into salagat, salamigib, manamin, number 1 mastamro, you have to keep record of your child. Malet, memoryachin, erasoallen, adelle, maybe 2-3 ሳምንት before ልጃቸው አንድ አዲስ ቃላት ብለው ይሆናል። አሁን ግን ድርቀት ሳለብ ተረሳሱ አይደለ? So you forget even the progress. So and it's afumlo ለሁለት reason. Number 1, to keep track of the progress, and also to help share with your team. አይደለ? ከትምህርት ቤት ጋር ከABA ከspeech ጋር you are a big team member. Actually the most vital, the most important team member ነን እኛ. So እሱ part አለ። ሁለተኛ ደግሞ እንዳልኩት በቃ ተስፋ እንዳንቆርጥ አይደለ? አንዳንዴ ስንሄድ ምንም አላየሁም በልጄ ግን እኔ እጽፋለሁ ብዙ ጊዜ every time you guys you know when I see my patient okay ይሄ እንዴት ነው እንደዚህ እንቅልፍ እንዴት ነው ፑፑ እንዴት ነው ምግብ እንዴት እና next time እንዴት ነው ምናምን ምን ለውጥ ላይ last time you told me I love you አለሽ wow I forgot ትላላችሁ because you didn't write it down and so ስትጽፉት እንዳልኩት it keeps you accountable and also ተስፋ ይሰጣችኋል okay ይሄን አድርገናል በቃ next እንድንቀጥል እና give up እንዳታረጉ on this journey because it is a long journey, it's not easy journey አይደለም and also it helps you realize ምን connected እንደሆነ example አሁን I just the other day I had a family member Netsy, you know it's Thanksgiving, it happens, gluten free dairy free ናቸው ልጁ gluten አንስቶ በላ ማልቀስ ጀመረ ሆዱን በቃ you know ሆዱን አመመው you know and all of a sudden and so she noticed right away okay gluten ይሄ ነገር ትልቅ ችግር sometimes 2 ዓመት ወይም 1 ዓመት ስናደርግ ይሄን ዳይት we probably think oh it's not a big deal or it's a ልጅ አሁን መብላት ይችላል ግን እንደዚህ አይነት accident ራሱ happens ያደርግ it makes you realize and your whole family realize right why the importance because አሉ አንዳንድ ፋሚሊዎች አይ በቃ ልጁ ይብላበት ምን ችግር አለው it's okay አንዳንዴ ይባላል ግን ለኛ ልጆች it's such a big deal like እንዳልኩት it's like having think about it as a true like disease right like ልጃችን diabetes ቢኖረው we're not going to just give them a bunch of bread a bunch of sugar but we have to think of it like that የኛ ልጆች አንዳንዴ it's not just allergy there is food sensitivity that can cause the same kind of side effects so these are some things track ማድረግ ምንችለው የልጆቻችን symptoms behaviors mood and emotional changes side effect addis supplements ሲወስዱ I always say supplements ሆነ ጥሩ ማለት አይደለም አንዳንድ ልጆች vitamin D ራሱ they have reaction you know vitamin D should be well tolerated for most kids ግን it could and so መድኃኒትም ሆነ የseizure መድኃኒት የantibiotic any አዲስ ነገር ስትጀምሩ track make sure you track from the beginning so also ለዶክተራችሁ ይሄ ችግር አለ ሲል you can say yes I saw this ልጄ ይሄን ሲወስድ ራሽ ወጣበት ይሄን ሲያደርግ እንደዚህ ለውጥ አየሁበት አልተኛም supplement medication also keep track ምን እንደሚወስዱ ስንት እንደሚወስዱ and then food and beverage የሚጠጡት የሚበሉት and then activity and sleep እኔ ብዙ ጊዜ ማየው before I even go to supplement እንቅልፍ ችግር ካለ I say okay how active is your child I screen since that no screen time 4 hours 5 hours guess what most likely your kid is not active they're not really tired they're not going to sleep so then I say okay let's get in betus in the indoor trampoline nagar or swing or something active and then also reduce the screen time we'll talk about that another day surasu ብዙ scientific factoች አሉ ስለዛ I just taught about this like 2 weeks ago on my course ስለ screen time and how much በቃ damage እንደሚያመጣ ለማንም ልጆች ግን especially ለኛ ልጆች neurological ችግሮች ማምጣት እንደሚችሉና even your autism symptom mimic ማድረግ እንደሚችሉ and last thing for tips for tracking number 1 write it down right away look something ስታዩ ጥሩም ነገር መጥፎም ነገር እኔ back in the day እኔና ባሌ በአይፎን ነበር ምንጽፈው ኖታችን connected ነው so any አዲስ ነገር ሲያይ therapy ውስጥ ወይም ትምህርት ቤት ዛሬ ትምህርት ቲቸሯ እንደዚህ አለች እንጽፈው ነበር እኛ ግን we know በዛ ጊዜ okay በዚህ ሳምንት ምን ቀይረናል ምን አርገናል we keep track of it so write it down because our mind easily no manrasa we are overwhelmed parents right እኛ ራሳችን we're overstimulated but therapy but you know ሐሳብ አለ we have other kids it's a lot so write it down right away be specific ደግሞ ያያችሁት ነገር even the rash don't just say rash ምን አይነት rash is it bumpy is it flat is it red is it hot ጻፉት specific የሆነ ነገር positive and negative changes ደግሞ even okay
vitamin D መውሰድ ሲጀምር በደንብ ተኛልኝ or the opposite vitamin D ሲወስድ hyperactive ሆነ write it down ሁሉንም specifically tell your team you know for example our team at that time was we had the IEP team we had the speech we had the ABA and we were very open ያቃሉ አንዳንድ ነገሮችን ምናለ alternative በምግብ ምናምንና they were very careful ከሱ ጋር ግን anything አዲስ ስንጀምር we usually didn't tell them right away we'd like to see like okay እነሱ ሪፖርታቸው ላይ በዚህ 2 ሳምንት ምን change አዩና most of the time እንዳልኩት የሚሉት wow this last few weeks he's doing so good or ግን እኛ እናውቃለን በዛ ጊዜ maybe we've been detoxing or change the diet or environmental ነገር clean up አድርገናል and so that's where we can see the changes and not consistency don't worry about format ቆንጆ ሆነ ቆንጆ አልሆነም just be consistent try to once a day or once a week or whatever schedule ያላችሁ write it down and not consistent ሆኑ to keep track and not celebrate every win የኛ ልጆች people don't realize sometimes that for us the little things right is a big deal ለኔ ልጅ I remember one of the things that we were so happy about of course ምግብ መብላት ሲጀምር because he was only eating 2-3 foods ግን ከእህቱ ጋር መጫወት ሲጀምር not even I mean ቃላቶች we were excited yes ግን more interaction ከኛ ጋር interact ball ሲጫወት back and forth playing with the ball ልጆችን notice ማድረግ ሲጀምር just the littlest things for us playground ላይ before playground ላይ ልጆች ብዙ አይሄድም then በቃ ብቻን መጫወት ሲጀምር playground ላይ መቀላቀል ሲጀምር and so don't think ይሄ ትንሽ ነገር ነው it's not a big deal ጸጉራቸው ሲቆረጡ ወንድ ልጆች ያላችሁ ታውቃላችሁ it's not easy right I remember the first እኛ 2-3 ሰው ነበር ሚይዘው ለጸጉር መቅረጥ I remember when he was starting to heal በቃ ቁጭ ብሎ ሲቆረጥ we were shocked we couldn't believe it because that is a big sensory issue and so every little thing please write it down ጻፉት I remember the first time camera ያየ ጊዜ a lot of our kids I know Maramawit, you talk about this, how you knew camera I am ነበር በቃ picture ሲነሳ ወደዚህ ወደዛ ወይም እንዳሹ ጅጎጎር ነገር sheet ላይ ነው focus ግን the first time በቃ picture Christmas picture as a family ተነስተን ሁላችንም camera እና those little things ማንም ሰው ሌላ maybe አይገባም እኛ ግን it's a big deal for us and that is part of our children's healing don't focus just on speech don't focus on the big gains ትናንሹ ነገር because ትናንሹ ነገር build ያደርጋል build አድርጎ usually ወደ the bigger gains መሄድ ይችላል ግን ትናንሹ ነገር ላይ focus ካላደረግን ደስታችን ነው የሚሻማብን so we have to also focus on the little things for our children እና እንዳልከው ቅድም Yoftahe every child is different every child's healing is different እና እንዳልኩት the multidisciplinary approach is in my experience the best approach በቃ ሁሉንም ስናረግ and that's my hope እንዳልኩት አሁን research የሚያሳየው እንደዛ አይነት treatment እንደሚያስፈልጋቸው ልጆቻችን ግን medicine is 15-20 years behind so አሁን ምናየው በresearch maybe ከ15 ዓመት ከ20 ዓመት በኋላ ነው የኔ colleagues ከኔ ጋር pediatrician psychiatrist maybe implement ማድረግ የሚጀምሩት ግን it doesn't mean because አሁን research ሳለ አሁን we have to wait ሁሉም ሰው implement እስከሚያደርገው እንዳለችው ማራማዊት you guys put your own white coats you guys be your own researcher be your own scientist ለልጆቻችሁ advocate አድርጉ push አድርጉ fight አድርጉ because ለልጆቻችን እኛንን አፋቸው እኛንን አይናቸው እኛንን በቃ help ማድረግ ምንችለው so please fight አድርጉ ለልጆቻችሁ ደግሞ don't give up ተስፋ አለ ለልጆቻችን so በርቱ እና በቃ this is it I'm done with my section Thank you, Dr. Netsy እንዳልሽው ብዙ የተለያዩ አፕሮቾችን ነው ያየነው እና ጊዜውም እየሄደ ስለሆነ ወደ አዜብ ልምጣና ሄለን እንደምትልሽ ዶክተር አዜብ ልልሽ ፈልጋለሁ አፍላ ያመጣችው so አፕሮቾቹንም በተለያየ መንገድ አድርገናል ሳምራይዝ አድርገሽ ወደ አንቺ ልምጣና ቃላቶች ተነጋግረን ከጠበቅኩት በላይ ሄደናልና I think checklist ያልነውን maybe next time መጨመር እንችላለን ብዙ እንዳይሆን ግን እሱን ነካ ማድረግ ወይም anything that summarize አድርገሽ ማቅረብ የምትፈልጊው ነገር ካለ ወደ አንቺ ድሉ ልስጥሽ Thank you በጣም ቆንጆ በጣም ኮራባችሁ እህቶች ናችሁ ሁላችሁ በጣም ቆንጆ ፕሮግራም ነበር ብዙ ሰው ብዙ እንደተማረበት እርግጠኛ ነኝ
ከየት ልጀምር መሰላችሁ? ኤጁኬት ዮርሰልፍ ስንል ማርያማዊትም የተናገረችው፣ ናትም የተናገረችው፣ ሄለንም የተናገረችው፣ እኔም በተናገርኩት አካባቢ በአጠቃላይ አውቀን መገኘት አለብን። which is ስፔሻል ኤጁኬሽን በተመለከተ ምን ማወቅ አለብን? የባዮሜዲካል ኢንተርቬንሽን በተመለከተ ምን ማወቅ አለብኝ? ሌሎች ወላጆች በምን አይነት ሁኔታ ውስጥ ያልፋል? እነዚህ ነገሮች ሁሉ አሁን እኔ ከየት አምጥቼ ነው ኤጁኬት አድርጌ የምትይኝ ራስሽን ልትሉ ትችላላችሁ። ከየት ነው የሚጀምረው? ፕላግ ኢን ሰፖርት ግሩፕ በአካባቢያችሁ ያለ የፈረንጅ ይሁን ያበሻ ይሁን ፕላጊን። ምክንያቱም እዛ ውስጥ ስትገቡ ምንድነው ከእናንተ በፊት ኦልሬዲ በዛ ውስጥ ያለፉ ሰዎች አሉ። ከነሱ ትማራላችሁ። መጽናናትን፣ አዲስ መንገድን፣ የማታውቁትን ማወቅን። እዚህ አካባቢ እኮ ያለ አንድ የምታውቁት አንድ እናንተን ትልቁ የምታተርፉት ፕላጊን በማድረግ ሰፖርት ግሩፕ ውስጥ በመግባት አንድ እናንተ የሚመስሉ ሌሎች ወላጆች አሉ። እናንተ ብቻችሁን አይደላችሁ። የእናንተ ልጅ ጸባይ ብቻ አይደለም ዊርድ የሆነው፣ ለካስ የሌላም ልጅ ዊርድ አለ። አሁን እኛ እንሳሳቃለን፣ ኮርኪነስ እና ምናምን እንጠቃቀሳለን። ላይክ that's our kids. so ያንን አይተን አክሰፕት ማድረግ ነው። ብቻዬን አይደለሁም የሚለው ስሜት ትልቁ ስሜት ነው። ከዛ ሁለተኛ ምን ይመጣል? እውቀት፣ ከሌላ ወላጆች እውቀት። በምን አይነት መንገድ ነው እውቀት ያለው? አንድ ምን አይነት ዶክተሮች አሉ? ምን አይነት ትምህርት ቤት ነው ጥሩ? የትምህርት ቤት አይፒ ምን መምሰል ነው ያለበት? ይሄ አንድ ሆኖ ሳለ ሌላኛው እውቀት ደግሞ ምንድነው? ምን አይነት የገቨርንመንት ሄልፕ አለው? ስፔሻል ኤጁኬሽንን በተመለከተ፣ ኢንሹራንስ ገንዘብን በተመለከተ፣ ኦቲዝም ዌቨር እንበለው፣ ፓስዌይ ዌቨር እንበለው፣ የተለያየ መንግስት ያስቀመጠው። አሁን የሜሪላንድን በነግራችሁ ሊስት የሚባል ፕሮግራም አለ ኤልአይኤስ። እንደው ዝም ብሎ በአመት አንዴ ሎተሪ ትገባላችሁ፣ 2000 ብር ተጣጣቷል። ሚሊዮነር ልትሆኑ ትችላላችሁ፣ አያገባችሁ። ግን ያ 2000 ብር ሜሪላንድ ከሆናችሁ አይለፋችሁ። ኖቬምበር 30 ነው የመጨረሻው የሚቀጥለው ራውንድ ያለው ኖቬምበር 30 ነው። አፕሊኬሽን አስገቡ። እያንዳንዱ ስቴት የራሱ እንዲህ አይነት አለ። ረስፒት ነፃ የሆነበት ስቴት አለ። እወቁ ስቴታችሁ ምንድን ነው የሚሰጠው። እኛ ጋር ኦቲዝም ዌቨር አለ። ኦቲዝም ዌቨር የሚባለው ሜቢ ኮሎራዶ አይኖርም ወይም ካሊፎርኒያ አይኖርም። ሶ የእናንተ ደግሞ ስሙ የተለየ ነው። ያንን ኖሌጅ ለማወቅ እዚህ ሰፖርት ግሩፕ ውስጥ መግባት ይጠቅማቸዋል። አሁን ይህ ሰፖርት ግሩፕ በምንድን ነው የማገኘው? አላቅም። ያበሻ የለም ካላችሁ ፓረንት ኢንፎርሜሽን ሴንተር ጉግል 100 ናቸው ያሉት፣ ጨምሮ ሊሆን ይችላል። ይሄ ቁጥር ያለኝ የዛሬ ዓመት አካባቢ ነው። እያንዳንዱ ስቴት ግን አንድ ወይ ሁለት አለው። ለምሳሌ ሜሪላንድ ፓረንትስ ፕሌስ ኦፍ ሜሪላንድ አይፒያቸውን ያነባሉ። አድቮኬሲ ካስፈለጋቸው አድቮኬሲ ይነግሯቸዋል። የሚያስፈልግ በተለይ ስፔሻል ኤጁኬሽን በተመለከተ ብዙ ሄልፕ፣ ትራንዚሽንን በተመለከተ ብዙ ነፃ ከልጃችሁ ከተወለደ እስከ 21 ዓመት ላለው ነገር በደንብ ነው ኮንሰልቴሽን የሚሰጧቸው። ድሮ እንደውም አይፒ ሚቲንግ ሁሉ ሄዱ ነበር፣ አሁን አይሄዱ። ስለዚህ ፓረንት ኢንፎርሜሽን ሴንተር ጀስት ጉግል ኢት ቴክሳስ wherever you are እና እነዚህን ነገሮች ብታደርጉ አንድ ትልቅ ጥቅም ታገኛላችሁ። የኛ የሜሪላንድ ግሩፕ ነው። እዚህ ጋር ስዕሉ ስለተለጠፈ ምንድነው ብላችሁ እንዳትሉ፣ ሜሪላንድ ውስጥ የምትኖሩ ከሆናችሁ እና ኦር ቨርጂኒያ ኦር ዲሲ የምትኖሩ ሆናችሁ ኤቢኤ ሰርቪስ፣ ስለ ኤቢኤ ሰርቪስ ወይም ደግሞ ልጄ ቢሄቪየር አለው በምን አይነት መንገድ ልጄ እንርዳው ብላችሁ ብትሉ ካላችሁ፣ ጥያቄ ካላችሁ ሰላምና የወዲትን ወቋቸው ቢሲቢኤዎች ናቸው። የወሩ 4ኛው ሳምንት ላይ ጥያቄና መልስ ነፃ Q&A ነው። you just ደውላ dial in Zoom and you come in 4ኛው Tuesday of the month you could ask questions። የኛ ደግሞ ስፔሻል ኤጁኬሽን እና አይፒን በተመለከተ ከሆነ ደግሞ እሱ ሌላ ስላይድ ነው። ግን በሁለተኛው Tuesday of the month we have that። እዚህ ጋር ሊያየን ቢግ ታይም ላመጣት ፈልጋለሁ። ሊያየ she's got a big platform on Facebook። anytime ጥያቄ ሲኖራችሁ ገብታችሁ የምትጠይቁበት። in addition to that she has እኔ ማለኛ ሰርቪስ ቅድም ፖስት አድርጌው ነበረ። ካሌንደሪ ላይ ገብታችሁ ኮንሰልቴሽን፣ ፍሪ ኮንሰልቴሽን ስኬጁል አድርጋችሁ ገብታችሁ ደውሉ። ኢንፎርሜሽን ኢዝ ፓወር። so you can plug in different support groups። በሊያ በኩል ወደ 30 ምናምን ስቴት ነው አሁን ያላት። ለዛ ስቴት ስፔሲፊክ የሆነ ኖሌጅ ቢኖረው እዛ ስቴት ውስጥ የሚኖር ሰው ነው ብዙ ጊዜ። ግን እሷ she will connect you with that person። so ያ በጣም አስፈላጊ ነገር ነው። ለምን ልጆቻችሁን ለመገንባት ለልጆቻችሁ የሚያስፈልገውን ነገር ለማግኘት እንዴት ልጀምር፣ የቱ ጋር ነው ራሴን ኤጁኬት ማረገው የሚለውን ለመጀመር ቢ ፕላግድ ኢን።
in American community ወይ ሀበሻ community ይሄንን በጣም አልፈልጋለሁ አንድ ሳልል ማለፍ ማልፈልገው ነገር ባዮሜዲካል ኢንተርቬንሽንን በተመለከተ ልጆቻችሁ እነዚህ ነገሮች እንዲያረጉ በጣም ትልቅ ነገር ነው ማርያማይት የተናገረችው የወሬ የስሚ አብዛኞቻችሁ እዛ ላይ ነው ያላችሁ ምን ይሆናል መሰላችሁ ልጃችሁ የ2 ዓመት ልጅ ኦኬ ወተት አቆማችሁ እና ወተት ዝምላችሁ ካቆማችሁ ሌላ ሰፕሊመንት መስጠት አለባችሁ ስለዚህ ግዴታ ከህክምና ሰዎች ጋር ኮንሰልት ማድረግ አለባችሁ ዝም ብሎ ወተት ማቆም አይቻልም ለምን ወደፊት ኦስቲዮፖሮሲስ የሚባል በሽታ አለ አንዳንድ ነገር በማቆም ከሚመጡ ዴፊሽንሲ ምክንያቱም እኔ ልጄ ሙሉ በሙሉ ከ6 ዓመት በላይ ባዮሜዲካል ኢንተርቬንሽን አድርጌያለሁ ለልጄ ዶክተር ሜሪ ሜክሰን ትባላለች ዶክተር ወይም ዶክተር ኮምፓርት ሁለት ዶክተሮች ነበሩ this is almost 15 ዓመት በላይ ነው የምነግራችሁ እና በየ15 ቀኑ ደሙ ይቀዳ ነበር እኔ ኪሌሽን ሁሉ አድርጌያለሁ ኪሌሽን አይደረግም ኪሌሽን ሃይፐርበሪክ ቻምበር እነዚህ ምንድነው ያልሞከር ነው ተሞክሯል ለኔ ልጅ አልሰራም እና ነው ፈት አልሰራም I will be honest with you. I took data I did everything it didn't work ግን አንድ ነገር እዛ ጋር መነግራችሁ ነገር በ15 ቀን ደሙ ቼክ ይደረግ ነበር ምክንያቱም ኪሌሽን ሳደርግ ጥሩን ነገር በሙሉ እሱን ዲታክስ አደርጋለሁ ያንን ሲያወጣ ጥሩንም ይዞ ስለሚወጣ ሰፕሊመንት ያስፈልገዋል ዝም ብላችሁ ማቆም ምግብ አትችሉም ምን ሰፕሊመንት ሰጣችሁ ነው ምን የምታቆሙ እና ይሄንን ለማወቅ if you do it the right way consent ሴፍ የሆነ ነገሮች ከማድረግ ውጪ በተለይ ወተት ተታቆሙ ወተት ብዙ ጥቅም አለው ስለዚህ ወተትን ሪፕሌስ ቢያደርጉ ነገሮች ፈልጉ እኔ እንግዲህ ዶክተር ስላልሆንኩ ስለሱ አላወራም ግን የምታወጡት ነገር ምን ሪፕሌስ ሊያደርግ ይችላል ሰውነት ውስጥ ምን የጎደለ ነገር አለ ኦርጋኒክ አሲድ ቴስት ነው የሚያስፈልገው ኦኬ አንጀቱን ለማወቅ ምንድነው የሚካሄደው የዩሪን ቴስት ነው የሄር አናሊሲስ ነው all of that ተደርጎ መድኃኒት ሲታዘዝ ለምን እንደሚታዘዝ አውቃችሁ እንጂ ጓደኛችሁ ስላደረገች በቃ ፕሮባዮቲክ ሰጣሉ በቃ ይሄን ሰጣሉ አማውንቱ ምን ያህል ነው ስንት ቢሊየን ነው የሚያስፈልገው ለፕሮባዮቲክ ለመስጠት effective ቢሆነው ምን ላይ ነው so it's just you have to know the same with even cod liver oil ምን ያህል effective የሚሆንበት ሌቭል አለ cod liver oil ዝም ብላችሁ ተሰጣችሁ አይሰራም effective የሚሆንበት ደረጃ አለው ማለት ነው አለው እሱን እዚህ ጋር ኢንግሪዲየንቱን ባልጠቅስ DHA እና እሱን ባልጠቅስ አለ ያንን ደረጃ ካልሰጣችሁ effectiveም አይደለም ብራችሁን ከስራችሁ cod liver oil ገዝታችሁ ማለት ነው so ሐኪም ኮንሰልት ያረጋችሁ አጥፎ ላይ ምክር መስጠታችሁ ይሄ ነው ነፃነት ዶክመንቴሽን ብላለች ሜዲካል ብቻ ሳይሆን የትምህርት ቤትን ጉዳይ ማን ነው ኮኦርዲኔተሩ ማን ነው ስፔሻል ኤጁኬሽን አስተማሪው ማን ነው ጄኔድ አስተማሪው የትምህርት ቤቱ ሳይኮሎጂስት ማን ነው ስፒች ቴራፒስት ኦኩፔሽናል ቴራፒስት what are they doing connect እነሱን ሰዎች ከሌሎቹ ቲሞች ከናንተ ጋር ከሚሰሩ ሰዎች ማን ነው በህይወታቸው ያለው ሶሻል ወርከር አላችሁ ስፒች ቴራፒ የግል አላችሁ ኤቢኤ አላችሁ እነዚህ ሰዎች ከትምህርት ቤቱ ጋር ይሰራሉ ወይስ የቤቱ ቴራፒ አንድ ሴት ነው የትምህርት ቤቱ ቴራፒ አንድ ትምህርት ሌላ ሴት ነው no you should bring them all together እንዳንተናችሁ መሃል ላይ ያላችሁ አንድ ቀን ተሰብስቡና ሁላችሁ ተቀመጡ ማለት አይደለም ግን ኮንሰንት ስጡ ለትምህርት ቤቱ so that የፕራይቬት ስፒች ቴራፒስት talks to your school therapist ስፒች ቴራፒ ኮንሰንት ያስፈልጋል በትምህርት ቤት ኤቢኤ ቴራፒስቶች ወይም ቢሲቢኤያቸውን እዛ ትምህርት ቤት ሚቲንግ ላይ ወሰዱ ለምን ትምህርት ቤት የጻፈው ቢሄቪየር ኢንተርቬንሽን ፕላን ሞር ሄልፕ ልታገኙ ትችላላችሁ ቢሲቢኤዋ እዛ ቦታ ላይ ሄዳ ሞር ለትምህርት ቤቱ ብትገልጽ ቢሄቪየር ኢንተርቬንሽን ፕላኑ ላይ ሞር ይጨመራል ማለት ነው የተሻለ ነገር በእውቀት የተደረገ ነገር ይሆናል ማለት ነው ስለዚህ እነሱም አላቸው ቢሲቢኤ በርግጥ ግን አንዳንድ ጊዜ ቢሄቪየር ኢንተርቬንሽን ፕላኑን ብትጽፈው ስፔሻል ኤጁኬሽን ትቸራዋል ስለዚህ ያንን ሞር ሪፋይንድ የሆነና ልጃችሁን የሚጠቅም ነገር ለማግኘት ቲም ፍጠሩ ቲም ውስጥ ደግሞ ማን ይግባ መሰላችሁ አያት ካለ አሁን ማንሽ ማርያማዊት በጣም ቆንጆ አማች አለሽ ሶ እንደዛ አይነት ቤተሰብ ደግሞ ሲኖር ሰፖርት ሊያረጋችሁ ቢችል አስፈላጊ ነው እኔ አንዳንዴ አይፒ ሚቲንግ ስትሄዱ ላለው አድቮኬት መውሰድ ጥሩ ነው ግን ሰምታሙት በቃ ቤተሰብም ይዞ ቤት ብዙም ስለ ታሪኩ ባይገባውም ባያቅም እንኳን ድጋፍ በጣም ጥሩ ነው ኢሞሽናል ሰፖርት አስፈላጊ ነው ሶ እንደዛ አይነት ሰፖርት ሲስተም ይኖራችሁ ብዬላለሁ ከዚህ በተረፈ በሚቀጥለው ጊዜ እንግዲህ እግዚአብሔር ብሎ እስከማያችሁላችሁ ነው ቴንክ ዩ ዮፍታሄ ይፍትሺ አንድ ነገር ልጨምር እዚህ ጋር አዜብ ያለችው ላይ እንደዚህ ግን ዘጋዋለሁ በዛው ተናግረሽው ያንቺን ከዛ ሱታራ ከንደወጣሽ ጀስት አዲስ ወላጆች ላላችሁ ብዙ ተርሚኖሎጂ ስለተጠቀመ አሁን ለምሳሌ አዜብ ያለችው ላይ ቲማችሁን አንድ ላይ ማምጣት ትችላላችሁ ስትል
ኮንሰንት ፎርም የሚባል አለ። ትምህርት ቤቱ ለኢንሹራንስ ካምፓኒ ትምህርት ቤቱ ለኤቢኤ ካምፓኒ ቴራፒስት ጋር እንዲነጋገር ትምህርት ቤቱን ትሄዱና ኮንሰንት ፎርም ስጡኝ ትላላችሁ። ኤቢኤ ካምፓኒውን ትሄዱና ኮንሰንት ፎርም ስጡኝ ትላቸውና ትሞሉና ትፈርሙና መልሳችሁ ስትሰጧቸው እነሱ ኮንታክት ኢንፎርሜሽን ስትሰጧቸው ይነጋገራሉ። አይኢፒ ማለት ኢንዲቪጁዋል ኤጁኬሽናል ፕላን ማለት ልጃችሁ ከትምህርት ቤቱ እንዴት እንደሚያስተምሩ የምትፈራረሙት ኮንትራክት ላይ ያ ኮንትራክት ላይ የሚመጡ ስብሰባ ስትጠሩ አብረው የሚመጡ ወላጆች ጓደኞች ይችላሉ ብላለች። ከዛ ውጭ ደግሞ እነኚህ ቴራፒስቶች መምጣት ይችላሉ፣ ግን ያንን ኮንሰንት ፎርም ማስፈረም አለባችሁ። እዛ ስብሰባ ላይ መጥተው ስለእናንተ ልጅ ማንነት እንዲከራከሩላችሁ ከእናንተ እኩል አብረው አድቮኬት እንዲያደርጉላ እኛ እንደዛ ነው የምናደርገው። ቆይ ሌላ ደግሞ መናገር የምፈልገው ነገር ኢንሹራንስ በተለይ አሜሪካን ሀገር ስላለው ስለ አሜሪካ ነው የምናገረው። ካሊፎርኒያ ነው ስለ ካሊፎርኒያ ነው የምናገር የምችለው። የኢንሹራንስ የሚፈቅደው ቴራፒ ስፒች ቴራፒ፣ ኦኩፔሽናል ቴራፒ፣ ኤቢኤ ቴራፒ የተወሰኑ ቴራፒዎች በኢንሹራንስ ይከፈላሉ ማለት ኢንሹራንስ ሪኢምበርስ ያደርጋል። ያንን ይከፍላል ለዛ ሰርቪስ። ያንን ሰርቪስ ኢንሹራንስ ካቨር ማድረግ የሚጀምረው እናንተ ኢንሹራንስ ካላችሁ 5 ዓመት በላይ ልጃችሁ ከሆነው በትምህርት ቤት ነው ሰርቪስ የምታገኙት ትባላላችሁ። እና ልጃችሁ ትምህርት ቤት ከገባ በኋላ በትምህርት ቤት ስር ይሄን አይፒ የተባለው ኮንትራክት ቅድም ያወራነው ተፈራርማችሁ እዛ ፎርም ኮንትራክት ላይ ነው ልጃችሁ በሳምንት ግማሽ ሰዓት ስፒች ቴራፒስት፣ በሳምንት 1 ሰዓት ኦኩፔሽናል ቴራፒስት፣ ግማሽ ሰዓት ስፒች ቴራፒስት ኦኩፔሽናል ቴራፒስት ያገኛል ተብሎ የምትፈራርሙት ኮንትራክት ያንን ሰርቪስ የሚሰጠው ትምህርት ቤቱ ነው ማለት። ከትምህርት ቤቱ ውጭ ኢንሹራንስ መስጠት ይችላል። በትምህርት ቤት ብቻ መገታታችሁ የለባችሁ። ኢንሹራንሳችሁ ጋር ደውላችሁ ልጄ ትምህርት ቤት ጀምሯል ስፒች እና ኦኩፔሽናል ቴራፒ አለው ምክንያቱም ዳያግኖሲስ ስላለው ያስፈልገዋል ተብሏል አይደለ? ደውላችሁ ስፒች እና ኦኩፔሽናል ቴራፒ መቀጠል ፈልጋለሁ ወይም ማስመዝገብ ፈልጋለሁ አዲስ ማለት ትምህርት ቤቱ ከሚሰጠው ላይ on top of that and to take it a little further ደግሞ just to give you an idea ቤት መታችሁ ሰርቪስ መስጠት ትችላላችሁ፣ መጠየቅ ትችላላችሁ። በእናንተ ስኬጁል ስር ሊኖሩ ይችላሉ፣ ቤት ድረስ የሚመጡ ይኖራሉ። አሁን በኮቪድ ምክንያት ብዙ ሰርቪስ ኤክስፓንድ አድርጓል። የግድ ክሊኒክ ብቻ አይደለም፣ አውትሳይድ ኦፍ ክሊኒክ አለ። ቤት መምጣት ባይፈልጉና ባይችሉ ኮሚኒቲ ሴቲንግ የሚባል አለ። ምን ማለት ነው ኮሚኒቲ ሴቲንግ? እናንተ ልጃችሁን ይዛችሁ ሄዳችሁ ኦኩፔሽናል ቴራፒስቱ ጋር ፓርክ ትገናኛላችሁ። አሁን እኔና ልጄ ከባለቤቴ ጋር that's our next schedule ፓርክ ትገናኛላችሁ። ኦኩፔሽናል ቴራፒስት ፓርክ ውስጥ ከልጃችሁ ጋር አብሮ ይሰራል፣ እናንተ አብራችሁ ትቆያላችሁ። ኢንሹራንስ ስፒች ቴራፒ እና ኦኩፔሽናል ቴራፒ በአንድ ቀን ውስጥ ሰርቪስ ውስጥ ከተሰጠ ድረስ ለአንድ ቀን ብቻ የሚከፍሉት ማለት ለምሳሌ ስፒች ቴራፒስት የምታገኙት ሮብ ብቻ ከሆነ ያገኛችሁት ቴራፒስት ሐሙስ ሌላ ካምፓኒ ሳይን አፕ ማድረግ ትችላላችሁ። ኢንሹራንሳችሁ የሚፈቅድ ከሆነ 2 ቦታ ቴራፒ ማግኘት ትችላላችሁ። የተለያዩ ካምፓኒዎች እስከሆኑና the same day bill እስካላደረጉ ድረስ ሰርቪሱ the same day እስካልሆነ ድረስ። ይህን የምነግራችሁ ለምንድን ነው? እወቁት። ኢንሹራንሳችሁ ምን ያህል ኤክስቴንት መሄድ እንደሚችል እስከ መጨረሻው ወጥራችሁ ተጠቀሙበት። በየወሩ ከደሞዛችሁ የሚቀነስ this is not a free service። በመንግስት እርዳታ ያላችሁም ከሆነ በታክስ በፕሮፐርቲ ታክስ በእንትን ይከፈለው። it's not free but it's not ሳትጠቀሙበት አታሳልፉት። ለልጆቻችሁ መስጠት የምትችሉትን ሁሉ አዳርሱ። ደውላችሁ ልጄ እንዲህ ዳያግኖስ አለ ምንድነው ካቨር የምታደርጉት በሏቸው ኢንሹራንስ ካምፓኒ። ከዛ ደግሞ የት ፕሮቫይደሮች ናቸው ያሉት ዌብሳይታቸው ላይ ገብታችሁ ማንበብ ትችላላችሁ ፕሮቫይደሮቹ የት እንዳሉ፣ ወይም ይስጧችሁ በኢንሹራንስ ውስጥ ደውላችሁ አስመዝግቡ። ዌት ሊስት ስላችሁ I don't know about most people is ያላችሁ Southern California speech therapy wait list is a year and a half right now. Occupational therapy is 1 ዓመት። እኔና ባለቤቴ ልጃችን ያለበትን ዌት ሊስት ያለበትን ተራውን እንዳያጣው ቫኬሽን እየሄድን አይደለም። ቫኬሽን ስንሄድ ደግሞ 15 ቀን ብቻ ነው ኢንሹራንስ የሚፈቅድልን። ከ15 ቀን ከወጣን ድሮፕ አድርገውት ዌት ሊስት ውስጥ ስለሚከቱት we don't go. That's how serious this is. በኮቪድ ምክንያት ያለው ዳያግኖሲስ ሬት በጣም ሃይ ነው። ብዙ ልጆች ቤታቸው ተቀምጠው ነበሩ፣ ሰርቪስ ያላገኙ፣ ትምህርት ያላገኙ፣ ብዙ ፕሮግራም ውስጥ ያልገቡ ልጆች አሉ። አሁን ቤተሰብ እየነቃ ልጅ እርዳታ ያስፈልገዋል እያለ በር እያንኳኳ ነው። ብዙ ፕሮቫይደሮች ኦቨርዋልምድ ሆነዋል። ዶክተር ነፂ ትነግራችሁ ትችላለች። እኛ ወላጆች ስራውን ፕሮቫይደሮቹ ስራውን አይሰሩትም። እሺ ፕሮቫይደር በቃ እየጨረስኩ ነው። ፕሮቫይደሮቹ ስራውን አይሰሩትም እና ለፕሮቫይደሮች ስራ እንዲሰሩ አታብዙት። እናንተ ስራውን ሰርታችሁ ለመገኘት ሞክሩ። ህጉን ወቁ። የልጃችሁን መብት ወቁ። ልጃችሁን የሚነኩ ሰዎች አካባቢ የሚነኩ ሰው ልጃችሁን የሚያናግሩ ስለ ልጃችሁ ኬር የሚያደርጉ ሰዎች ማንነታቸው ወቁ። have a file ባይንደር ይኖራችሁ ኮንታክት ኢንፎርሜሽን ያለበት በሞላ ይዛችሁ ነው የምትዞሩት። እሱ ኢመርጀንሲ ኮንታክቶቻችሁ እነማን እንደሆኑ ቴራፒስቶቻችሁ ማወቅ አለባቸው። እናንተ ማድረስ ባትችሉ ሌላ ኢመርጀንሲ ኮንታክት ይዞ መሄድ መቻል አለበት። be aware። እናንተ አዌር ሆናችሁ ስትገኙ ልጆቻችሁ ይከበራሉ።
እኛ ልጆቻችን አክብረናቸው መብታቸውን አስከብረን ስለተገኘን ነው ልጃችን የሚከበረው። እኛ ከናቅነው ማንም ዞር ብሎ የሚያየው የለም። And nobody will care about your child more than you. That's it. Thank you. Amen. ከራስ ምታት ጋር እንደዚህ ካወራሽ ግን ታውቃለህ this is such a passionate thing. ማይግሬን ጋር እንዲሆንኩኝ ያለ you are one amazing እናት በጣም የምትደለቂ በጣም I'm impressed. Thank you. But I was told to shut up when my kid was diagnosed, and I told the people that told me to shut up, I'm going to go out and tell my truth to the people. So thank you. There is a reason why I'm doing this. So I mean, let's ሰዎች በአንድ ቀንስ የምንዘጋው አይደለም። እዚህ ላይ ይሄን ያህልም ዴዲኬት ማድረግ አለብን። በየወሩ የምንመጣው ይሄ ብቻ ሳይሆን የሊያ ግሩፕ አለ፣ የዶክተር ነትሲ ግሩፕ አለ፣ የአዜብ ግሩፕ አለ፣ ማአት ግሩፖች አሉ። ይሄን ዲስካሽን ሁሌ የምናደርግበትና ፕሊዝ ቢ ፕላግድ ኢን ሁሉም ላይ ገብታችሁ የምታገኙትን ኢንፎርሜሽን ይዛችሁ በየወሩ ደግሞ ስንመጣ አድሬስ ስለምናደርገው ይሄንን ሲሪስ አናቆምባችሁም። ቀጥሉ እያሉ ብዙ ነገሮች እየመጣን ነው፣ እንቀጥላለን። ሄሉዬንና ዶክተር ነትሲንም አዜብንም 30 ሰከንድ ሰጥቻችሁ እንድንዘጋው because I'm going to another program to ከዚህ በኋላና እግዚአብሔር ይባርካችሁ። This is just so much information. I wish I had this 19 years ago እምለው ነገር ስለሆነ ለሌላችሁ ምስ እንዳደረጉት ነው። Maybe who wants to go first level ሄሉን ከዛ ዶክተር ነትሲ ከዛ አዜብ መዝጋት እንችላለን። ሄሉዬ 30 ሰከንድ ሶሪ በጣም ስለማቋረጥባችሁላችሁ። No worries. እኔ ብዙ የምለው የለኝም ምክንያቱም everybody said it beautifully and everybody I think shared the most important information በእነሱ በኩል ስለዚህ እኔ የምጨምረው ነገር ብዙ የለኝም። የምለው ነገር ግን ነፂም ብለዋለች፣ አዜብን ብለዋለች፣ ማራማዊትን ብለዋለች። Data. I'm all about data as well because data takes you a long way. በትምህርት ቤት ውስጥ that's how we support IEP. That's how we support behavioral intervention. That's the only way you know how your child is progressing. You know, without no proof, you would not know where your child start. Yet ጀምሮ የት ላይ እንዳለ አናውቅም። ስለዚህ data is important at home. Data is important at school. Data is important when you go to your child's doctor. And then cross-sharing that information. Demo, it's highly important. Because you can know where they're at and you need to know how to challenge them when you see that, how progress them. It's so important. በዛ ላይ ደግሞ ተጨምሬ የምናገረው ነገር የልጆቻችሁ አስተማሪ ጠላቶቻችሁ አይደለም። ምክንያቱም እኔ እንደዚህ የምልበት ምክንያት I feel like we are the outsider. The outsider ተደርገን ነው ሁሉ ጊዜ የምንታየው. You have to understand that the teachers እና ቤተሰብና አስተማሪ ልጆቻችሁ most time spend የሚያደርጉት ከአስተማሪና ከእናንተ ጋር ነው. Not the ABA that they see for 30 minutes, not the speech pathologist, not the OT, not all of them. የእነሱ ታይም እንኳን accumulate ቢደረግ የእናንተን ታይም እና የእኛን ታይም አይተካም። ስለዚህ when your student teacher said something about your child, don't get offended. Be like, where are you coming? What is the reason for you to say that? What did you see? How can I improve that? How can we work together, to better, at the end of the day, ልጆቻችሁን ማየት ያለባችሁ አስተማሪዎቻችሁ ልክ እናንተ they want what's best for them. They want, I don't know እንዴት እንደምናገረው አላውቅም ብቻ ብዙ ጊዜ ስለሚገጥመኝ ነው እና like cross share information ሁላችሁም እንዳላችሁ ሶስታችሁ give the consent for, sometimes I feel like the ABA people will come in the classroom and they will share information, or the outside speech pathologist will come in and share information that the teacher has no idea about, and then you get overwhelmed because how come I never knew this? It can be like something that you can change in the IEP by calling amendment meeting. You'll be like, whoa, this is great. Can I add this in the IEP? Can I add this in the BIT, behavioral intervention plan ውስጥ ላድርግለት የምትሉት ነገር ነው። የሚቀየር ነገር ነው። Communication ያስፈልጋል። Communication is the key. Data is the key. Share the information with the teachers because they're a very important part of your child progress as well.
So thank you. And thank you ሂቢ ሁላችሁም። አስተማሪዎቹ እንዳንቺ ከሆኑ እኛ እኮ ልጆቻችንም እዛው ትተን ነው እና no like they are amazing teachers እንደ ሄለን አሉ ሁሉንም እንትን ማድረግ አንፈልም ግን at the same time እንደ ማራማዊት አይነት ደግሞ ወላጅ ከሆንን ደግሞ ዶክተሮቹም አስተማሪዎቹም ሁሉም ሳይወዱ ይሰማሉ የሚለው ልበለውና we have to get እንደ ማራማዊት ልንሆን አንችልም ሁላችንም እንደ ሄለን ልንሆን አንችልም የሚለውን ይሄንን ኢንተግራል የሆነ ኢንፎርሜሽን ይዘን እንድንንቀሳቀስ ብዬ ነው ኤቢኤ ላይ እና አይፒ ላይ ራሱን የቻለ ዲቴል ክላስ ይዘንላችሁ ስለምንመጣ ይቅርታ ሁሉንም መመለስ አንችልም ዶክተር ነንሲ ወደ አንቺ ልምጣና መዝጊያ ወደ አንቺ ልስጥሽ እሺ I just want to say thank you እንዳልኩት Yoftahe thank you so much ይሄን opportunity ሰሰጠህ እንደሁላችንም I'm really enjoying this series የሁሉም ሰው expertise መስማትም ደስ ይላል you know እንዳልከው this is something you wish you had 19 years ago or even Aze when her child was younger you know so many things have changed even in the last 5 years like research የሚያሳየው ለautism treatmenቶች ምን እንዳለ so many things have changed and now and it's true Azebim ያለችውም and ማራማዊትም ያላችሁት is አንድ ነገር ስትጀምሩ do your research don't just ጓደኛ ሰጀመር ወይም ይሄ ልጅ ተጠቀመው ብቻ ሳይሆን እናንተም አምናችሁበት ሪሰርች አድርጋችሁበት ደግሞ find a provider እኔ በራሴ experience ያየሁት ግን one to one of course I've helped a lot of families ግን more than that education Azeb እንዳላችሁ we have to learn we have to you know knowledge is power right more እውቀት ሲኖረን more በቃ ኃይል ይሰጠን more ለልጆቻችን መርዳት እንችላለን that is why I'm going to put it up here I'm going to show you guys my course and so that is why I created this course to be honest is because sayo እንዳላችሁት Azeb እንዳላችሁ I have so many people ይሄን ጀምሬ ይሄን ገመድ ወተት ይሄን እንደዚህ አድርገ ይሄን ግን they don't know the why or they don't know the side effect they don't know እንዴት ስንት እንደሚሰጥ መቼ እንደሚጀምር እና ብዙ ሰው የሚለኝ ደግሞ ከየት ነው መጀመሪያው ምንድነው ማረጋው እንዳላችሁ ማራማዊት 1 አመት ተኩል 2 አመት ለቴራፒ የሚጠብቁ አሉ ቤት ቁጭ ብለው የሚጨነቁ ከየት ነው መጀመሪያው ምንድነው ማረግ የምችለው and so within this course you know this is not just a course it's also a community so within this ሁለት side አለው አንዱ side በሳምንት አንዴ 2-3 hour course እሰጣለሁ on various topics the conventional the unconventional even እንዳለችው ቅድም Azeb dairy free gluten free በጀምሩ researchu ምንድነው የሚያሳየው you need vitamin D you need calcium you need multivitamin የቱ ነው የምትወስዱት ስንት ነው ዶሴጁ then we look at the research what is evidence based research what is multivitamin in the autism ምንድነው የሚረዳው autism እና vitamin D ስንት ነው የሚያስፈልጋቸው autism ደግሞ ምን ችግሮች ነው ያላቸው so it basically helps to support and not also step-by-step guidance እንዳልኩት እኔ ሳልፍበት you know 7 years ago when I was going through this with Joshua what I wish I had እኔ የነበረኝ ነገሮች በቃ በዚህ 7 አመት የተማርኩት information ነው ብዙ ሰው በክላስ ውስጥ ማራማዊትም I know you're in the class overload ይሆናሉ because it's so እኔ በ7 አመት የተማርኩት information I'm giving in the last 7 to 8 weeks and so it's a lot of information and it's a lot of you know እንዳልኩት evidence-based information of እንዴት ልጆቻችን ቤት ውስጥ መርዳት እንደምንችል ወይም even therapies you know I have other people invite Marigo whether it's through the feeding therapy whether it's through ABA Helenim I've told you I'm going to call you soon you know but I want to basically bring the specialist ለኛ ልጆችና እኛ community and the other part like I said is a community ብዙዎቹ እንዳላችሁት we have to plug in part of this community is እንዳልኩት ከሁሉም አገር አሉ እና a lot of times public forum ላይ የልጆቻችን ነገር share ማድረግ አንፈልግም አይደለ we don't want to share pictures we're too scared to talk about our kids diagnosis and the beauty of you know this program is it's private everything is private everything is you know protected እና ብዙ ሰው የልቡን መናገር ይችላል ይሄን ችግር አይቻለሁ ምን ላደርግ እችላለሁ እና of course እኔም በሳምንት አንዴ I have a Q&A live የሆነ ጥያቄና መልስ ግን on top of that Azeb እንዳለችው we learn from each other you know as parents like even look here I've learned so much even Azeb from Helen from everybody and so what I love about this community is መረዳዳት መተባበር አንዱ ይሄ ነገር አላገኘሁት oh go to this website or ይሄን therapist አላገኘሁ oh try this person and so I love to see that because ብዙ ሰው እኔ የሚለኝ በቃ ብቸኝነት እንደሚሰማቸው a lot of my patients የሚሉኝ
በቃ በአፖይንትመንት ብቻ አንቺን ስማገኝሽ በቃ በአፖይንትመንት የጠበቁ 3 ወር 6 ወር እኔን የሚያገኙ በዛ ጊዜ ነው። አሁን ግን በሳምንት አንዴ እንዳልኩት Q&A and then every day live questionም ይጠይቃሉ. So any questions, any concerns እዛ ላይ መጻፍ ይችላሉ. But again, this is not one-to-one medical advice. This is education. እንዳልኩት education, research ምንድነው የሚያሳየው ስለ diet, ምንድነው የሚያሳየው ስለ inflammation, ምንድነው የሚያሳየው ስለ environmental toxins. And so this is not ይሄን አርጉ ይሄን ጀምሩ ሳይሆን here's the research. And if you decide to do this, this is, for example, if you decide to do fish oil or cod liver oil, what is the recommended dosage, your EPA? What is the recommended dosage of DPA? I can't say ለእናንተ ልጅ ይሄን አርጉ ማለት አልችልም because I'm not doing one-to-one. ግን in this course, it gives you generalized advice, right? So ብዙ ጊዜ አሁን Mayo Clinic or CDC advice አለ ለእኛ ልጆች እንደዚህ ነው የሚያስፈልጋቸው ወይም የእኛ ልጆች ይሄ ነው የሚያስፈልጋቸው. So it's been a big joy for me. I have a section in there called Praise Report. I love to read that every day. እዛ ውስጥ ብዙ ሰው ይጽፋን ምን ለውጥ እንዳዩ እና እንዳልኩት ከመጀመሪያው ይሄን ኮርስ ከነጋ የጀመሩ ያውቃሉ. They have a journal እንዲጀምሩ. I provide them. If you see here on the side, I have a lot of different kind of symptom trackers, stool, diary, replacement guide, ምግብ ምን መቀየር ከትልቁ ነገር ምንድነው ልጅ የሚበላው ከየት ነው መገዛው, what do I do? And so I'm taking all my years of experience and research and putting it into a course, but I'm like Mermawit Mandalachu, like as affordable as possible. I know biomedical, functional medicine, all these things, it's expensive. Yeah, I know. I paid thousands of dollars to do this. And so a course I wanted to make it affordable and anybody join in Diarag, because I do feel like more the ልጆቻችን ስንማር በቃ እንድንበረታ እና በቃ ልጆቻችን እንድንረዳ ነው መፈልገው as a community. So I hope you can join ማድረግም ባትችሉም hopefully በዚህ seriesም ብዙ information share ማድረግ እችላለሁ. So that's it. Thank you for having me. Thank you Dr. Netsy. I know we have so much to share. ጥያቄዎቻችሁ መመለስ አንችልም። የሚቀጥለው ፕሮግራም ላይ ግን በደንብ አንበን እንደገና እንመጣለን። በዛ አዜብ ደግሞ ላንቺም 30 ሰከንድ ልስጥሽ መዝጊያ። በቃ የኔ ሰርቲ ሊሆን ነው። ያንቺ ጥሪ ነች ቀጥታው። ሶ እኔ እዚህ ጋር ላላችሁ ወላጆች በአጠቃላይ ዛሬ ምሽቱን ለሰማችሁን ወላጆች በአጠቃላይ ተስፋ የቆረጣችሁ ካላችሁ ተስፋ አትቁረጡ። ስቲል የሰው ልጅ ቴምፕል ግራንት ነው ያለችው አንድ ነገር አለ የኔ መርሆ ነው። ማንም የሰው ልጅ ባስተማርነው መጠን ያድጋል። ግን ያ እድገቱ ከአንዱ ሰው ወደ አንዱ ሰው ይለያያል። ስለዚህ አንዱን ከአንዱ አናወዳደር። እያንዳንዱ ልጅ ባስተማርነው ባደረግንለት መጠን እድገት ያሳያል። እንደው እንዳትጠራጠሩ እና ተስፋ መቁረጥ ውስጥ እንዳትገቡ ይሄንላችሁ። የፈለገ ሰቪር ልጅ ቢሆን በትክክለኛ ይማራል። በተለይ በጣም ብዙዎቹ እንደዚህ ዝም ብሎ የሚሮጡ ልጆች honestly when you correct their diet and train them behaviorally honestly ቁጭ ይላሉ። እሺ መናገሩ ምናምን ማስተማር በጣም ከባድ ይሆናል። ይሄ ግን እንደሚሆን አትጠራጠሩ እናንተ ከሰራችሁበት። ይሄንን ከልቤ እላችኋለሁ። ተስፋ አትቁረጡ። ልጆቻችሁ ላይ ይሄን ትምህርት ስጡ። ሌላኛው እኛ አሁን ኢትዮጵያን ስፔሻል ኒድስ ኮሚኒቲ ዲኤምቪ ያለን ወላጆች ማንትሊ ሚቲንግ አለን። እዚህ አካባቢ ያላችሁ ሰዎች ካላችሁ ፕሊዝ ካም ኤንድ ጆይን አስ ኢን ፐርሰን። ልጆቻችሁ በደንበኛ በቮለንቲርስ ይጠበቃሉ እና እናንተ የተለያየ ቅድም ሜንሽን ታደርገው ዶክተር ማህተመ ብያቸዋለሁ፣ ሳይኪያትሪስት ፒፕል ላይክ ዛት አድቮኬት ከተለያየ ቦታ የተለያየ ፕሮፌሽናሊ እናንተ ሊረዱ የሚችሉ ምንላቸው ሰዎች እንጋብዛለን። ማንትሊ ያ ትሬኒንግ አለን። ዊክሊ ፕሮግራሞች አሉን። ፕሊዝ ፕላጊን www.eesnc.org ብትገቡ ያሉንን ፕሮግራሞች በሙሉ ታያላችሁ። CST ምንድነው ብትሉ ዛሬ ኬር ጊቨር ስኪል ትሬኒንግ we just got done 30 ፓረንቶችን አሰልጥነን ኢትዮጵያ ትላንትና 15 ፓረንቶች ሶስተኛ ዊካችንን ጨርሰናል። 4 BCBAs እኔና አዚባራያ ስፔሻል ኤጁኬሽን ቲቸር 6ታችንን ይሄን ትሬኒንግ የምናደርገው we're moving forward በማታውቁት speed we're going to come nationwide. You will hear ስለኛ በቅርቡ በሌላ ስቴት የምትኖሩ are we paid? No, it's all free service. We're giving, eventually we might ask for grants. God give us the grant, we'll do more. Right now just the parents we're doing this nationwide. ስለሰማችሁኝ አመሰግናለሁ። ዮፍታሄ ይሄን ፕላትፎርም ስለፈጠር
እጅግ እናመሰግናለን። So how many parents we reach today? God knows, but even if we reach and ሰው እንኳን ልቡን ተለውጦ ከሆነ huge accomplishment. Thank you for being here and ይህን ፕላትፎርም Thank you. I love you guys all now. ቀኑ ሙሉ ቢይዛችሁ ደስ ይለኛል። ልጄ ይገለኛል ከዚህ በኋላ ከቆየሁኝና ስኬጁል ስላለ ነው። ለሁላችሁም you're not alone የሚለውን ብቻ እንኳን ብቻችሁን አይደላችሁም። ብዙ ኢንፎርሜሽን አለ። አንድ ልጅ ደግሞ ሁሉም ልጆቻችን የተለያየ ኒድ ስላላቸው እሱንም ምንድነው ኮሚኒቲ ደግሞ ስለ ኦቲዝም የማያቀድም ማርያም ትላች አላቀም የምንለው ነገር ከጭንቅላት መውጣት ብዙ ኢንፎርሜሽን አለ። የኛን አርጎ መውጣት ነው። በልጆቻችን የምናፍር ከሆነን ያንን ፓርት መጀመሪያ አድሬስ ማድረግ አለብን። ምክንያቱም ልጆቻችን የሚያሳፍሩ ሳይሆን ከእግዚአብሔር የተሰጡን ስጦታ ናቸው። ያንን አውቀን ለነሱ ብለን እኛ መታገል ያለብን ስለሆነ the sooner we accepted more service መጀመር እንችላለን እና እንመጣለን እንመለሳለን። ይቅርታ ፌስቡክ ሜሴጆቹን አላነበብኩም። ሌላ ጊዜ እሱን አንበን ሞርስ ጥያቄ እንጠይቃለን። ሁላችሁም አራማዊትም ሄሉም ዶክተር ነትሲ አዜብም ጊዜያችሁን ወስዳችሁ እዚህ ጋር ስላስተማራችሁን በጣም እናመሰግናለን። የዶክተር ነትሲንም ኢንፎርሜሽን የአዜብንም ኢንፎርሜሽን ፖስት አድርገንላችኋል። እዛው ላይ ክሊክ አድርጋችሁ ሞር ማግኘት ትችላላችሁ። until we meet again እግዚአብሔር ይባርካችሁ። አገራችንን ሰላም ያርግልን። በጣም ትልቅ ችግር ላይ ያለ ነው። በጸሎት ይሄንን ሳልዘጋ አለምና ሁላችንም እንተባበር፣ እንተሳሰብ። ዘር ሁሉ ነገር ጥለነው የምንሄደው ነገር ነው እያንዳንዱ ነገርና እስኪ ግድያውን ትተን በቃል የምንነጋገርበትና የምንከባበርበትን ሰዓት ያርግልን እና አገራችንን ሰላም ያርግልን ብዬ በሱ ዘጋዋለሁ። የሚቀጥለው ፕሮግራም እስከምንገናኝ እግዚአብሔር ይባርክልኝ ሁላችሁንም። Thank you. See you next month. Bye. Bye.